አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ ጊዜያዊ ጥቅምን አምቢኝ ብለው የዘመመን ሊያቀና እውነትና ዕውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራእያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎ ለዓለም ሕዝብ ማዳረስ ነው። አድሬሳችን አደባባይ info@gmail.com፣ ዌብሳይታችን www.adebabai.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ የዜግነት ክብር በኢትዮጵያችን ጸንቶ ታየ። ሕዝባዊነት ዳር እስከ ዳር በርቶ ለሰላም ለፍትህ ለሕዝቦች ነጻነት በእኩልነት በፍቅር ቆመናል በአንድነት። መሰረተ ጽኑ ስብናን ያልሻርን ሕዝቦች ነን ለስራ በስራ የኖርን የአኩሪ ቅርስ ባለቤት የተፈጥሮ ጸጋ የጀግና ሕዝብና እንጠብቅሻለን አለብን አደራ። ኢትዮጵያችን ኑሪ የጠላት ልጆች ኢትዮጵያ ያረፉበትን ቀን አስብ እስከ መጨረሻው ተስፋ ያሉትን ጠላቶቻችንን የሚያጠፋቸው አምላካችን መስሎን ነው። ጠላቶቻችንን ጽኑ መከራ ነው። ኢትዮጵያ ሀገራችን ርስታችን ስለሆንሽ ትርሳ። ሰላም ጤና ይስጥልን። የተወደዳችሁ የአደባባይ ሚዲያ ቤተሰቦች እንደምን ዋላችሁ፣ እንደምን አመሻችሁ። በምስራቁ የዓለማችን ክፍል የምትገኙ ምናልባት በዚህ ሰዓት የነቃችሁ የተነሳችሁ ካላችሁም እንደምን አደራችሁ። ይህ አደባባይ ሚዲያችን ነው። የዛሬ ዕለተ ሰኞ ልዩ ዝግጅታችንን አሁን ይዘን ተገኝተናል። እስከ ዝግጅታችን ፍጻሜ አብራችሁን ልትቆዩ በትህትና እንጋብዛለን። የምናስተናግዳችሁ እኔ ቀሲስ ኤፍሬም እሸቴ
እንዲሁም ዲያቆን ዶክተር ግዛቸው ጊያ በጋራ በመሆን ይሆናል። ጤና ይስጥልኝ ዲያቆን ዶክተር ግዛቸው እንዴት አመሻህ? ጤና ይስጥልኝ ይፍቱኝ ባርኩኝ እንደምን አመሹ እንደምን ዋሉ ማለት ነው። እግዚአብሔር ይስጥልኝ። የዛሬው ዝግጅታችንን አሁን እንጀምራለን። በዩቲዩብ ላይ የምትከታተሉን ጥቂት ሰዎች እንዳላችሁ እናያለን። ይሄ አደባባይ ወርልድ አዲሱ ተጨማሪ የዩቲዩብ ቻናላችን ነው። በዋነኛው ቻናላችን ላይ የተጣለው እቀባና ማዕቀብ እስኪነሳልን ድረስ በዚህኛው መገናኘታችን እንቀጥላለን። በእውነቱ ከትናንትና ማታ ጀምሮ ዛሬ ቀኑን ብዙ ወዳጆቻችን ይህንን አዲሱን ቻናላችንን ሰብስክራይብ አድርጋችኋል፣ ሌሎችም ሼር አድርጋችኋል። ከልብ እናመሰግናለን። ሌሎች አጋር የዩቲዩብ ኢትዮጵያውያን ወዳጆቻችን ዜናውን አካፍለዋል። በፌስቡክ እና በትዊተር እንደዚሁም ደግሞ በቴሌግራም ላይ የሚገኙ ጎምቱ ኢትዮጵያውያንም አደባባይን በተመለከተ ሀሳባቸውን አጋርተዋል። ሁሉንም ከልብ እናመሰግናለን። የሁላችን ስለሆነች ኢትዮጵያ ዝግጅታችን የምናቀርብበትን አደባባይን በተመለከተ የጋራ ጉዳይ ስለሆነ በዚህ ጉዳይ ላይ ሀሳብ የሰጣችሁንን የደገፋችሁንን ሁሉ ከልብ እናመሰግናለን። በዋነኛው የዩቲዩብ ቻናላችን ላይ ሰብስክራይብ ያደረጋችሁ በዛ ላይ እርዳታችሁን የምትለግሱ እሱ ላይ ምንም ችግር ስለሌለ መቀጠል እንደምትችሉ መናገር እንፈልጋለን። እንግዲህ ይህኛውን በተጨማሪነት ያዘጋጀነው ነው ማለት ነው። እጅ ከምን ዲያቆን ዶክተር ግዛቸው ጥሩ ማሳሰቢያ ነው የሰጡት። መራኬዶም እንግዲህ ቀን የነበረው መርሃ ግብር የመጀመሪያው የአደባባይ ወርልድ ዩቲዩብ የመጀመሪያ ስርጭት ነው። እንደሚታወቀው የፌስቡክ ገጹ እስካሁን ድረስ ሰላም ነው። የዩቲዩብ ገጹን ግን ያው እንደሚታወቀው ለንጹሃን መጮህ ወይም ለተበደሉት መናገርን ያልፈለጉ ሰዎች ባለጊዜዎች ተባብረው የዩቲዩብ ገጹን አዘግተዋል። እንደሚታወቀው የአደባባይ ሚዲያ ብቻ አይደለም። በዚህ ክፉ ጊዜ ትልቅ ስራ ከሚሰሩ ወንድሞቻችን መካከል አንዱ ጋዜጠኛ ደረጀ ሀብተወልድ ዜና ቲዩብ እንደዚሁ እሱም እዚሁ የኛው ዕጣ ገጥሞታል። ዛሀበሻም በሁለተኛው ዛሀበሻ ኤክስትራ በሚባለው የዩቲዩብ ገጽ ነው መልእክቶችን እያስተላለፉ የሚገኙት። ሌሎችም ለኢትዮጵያ የሚሰሩ በጎ የሚያስቡ ዩቲዩቦች ወይም የመገናኛ ዘዴዎች ሳስፔንድ እንደተደረጉ እንደሰማነው ነው። በሰሞኑ ስርጭታችንም ስናስተላልፈው እንደቆየ ነው። በትዊተር ተጽዕኖ ፈጣሪ የሆኑ ለኢትዮጵያ ያለመታከት ሲሰሩ የነበሩ ወንድሞቻችን እህቶቻችን የትዊተር ገጻቸውም እንደዚሁ ሳስፔንድ ተደርገዋል። ሌሎች ምንም ያልጻፉባቸውንም የትዊተር ገጾቻቸውንም እንደገና ደጋግሞ ሲዘጉ ተመልክተናል። ይሄ እንግዲህ ምንድነው የሚባለው? ይሄ ጊዜ ሲያልፍ በደንብ የምንነጋገርበት ነገር ይሆናል። እሱን ከወዲሁ እንለፈው እና አሁን የተጀመረውን የአደባባይ ወርልድ ዩቲዩብ ገጽን ሰብስክራይብ፣ ላይክ፣ ሼር በማድረግ ለሌሎቹ በማጋራት በማህበራዊ ሚዲያዎች ተጽዕኖ የፈጠራችሁ ወንድሞች እህቶችን በደንብ አድርገን ልናመሰግን እንወዳለን። አጋርነታችሁ ይቀጥል። እንዳስለመድነው ግን መላኬዶም እንደው ከሰላምታ እንጀምር። መቼስ ያኛው ዋናው ኦፊሻል አደባባይ ሚዲያ ዩቲዩብ ገጽ ላይ የለመዱ ወገኖቻችን እዚሁም ላይ ሰላምታቸውን አቅርበዋል። ከእርሱ መልዕክት ቀጥዬ ሰላምታ አቀርባለሁ። መላኬዶም እንግዲህ ወደ እሱ እንለፍ። ሳም ቪ እናመሰግናለን። ሌሎቻችሁንም እንደዚሁ ዲያቆን ዶክተር ግዛቸው እንግዲህ ከመጀመሪያ ጀምረው ቀድሞ የገቡትንም ከነሱ ጀምረህ ሰላምታቸውን አድርስልን። እናመሰግናለን። ላኬዶም ቅድም ከጅማሬው ለማሳሰብ እንደሞክር ነው አዲሱን የዩቲዩብ ገጻችንን አደባባይ ወርልድን ሼር፣ ላይክ እና ሰብስክራይብ በማድረግ አጋርነታችሁን ማሳየት ነው። በነገራችን ላይ እንደው ሁሌ ጨለማን ከመርገብ አንድ ሻማ ማምራት ማለት ከዚሁ ይጀምራል እና እንዲህ አይነት ነገሮች ሲገጥሙ መተባበር እጅግ በጣም ያስፈልጋል የሚለውን መልእክት ከመናገር ጀምራለሁ። በፌስቡክ የተከታተላችሁ በቀደመው ፌስቡክ የአደባባይ ሚዲያ ፌስቡክ የተከታተላችሁን ያላችሁ አደባባይ ወርልድን ጎብኝት አድርጋችሁ ሰብስክራይብ እንድታደርጉ ከወዲሁ እንጋብዛለን። ለሌሎቹ ደግሞ የአደባባይ ወርልድን የዚህኛውን የዩቲዩብ ስርጭት ሼር ላይክ አድርጉ። በድሮ የሚያውቁን ሰዎች ላያገኙት ስለሚችሉ ይህን በማድረግ ዛሬ ቀን የጀመርነውን የኢትዮጵያውያንን ትብብር ቀጥለን ያንን አንድነት እናሳያለን። ወደ ሰላምታዎቹ ለመግባት ስንታየው አበበ ናቸው ቀዳሚ ሰላምታ አቅራቢያችን እንጠብቃለን ብለዋል። ስርጉቴ ጂ
ሰላም አደባባዮች ብለዋል። ስንታየው አበበ ሳብስክራይብ አድርጋለሁ ሼር አድርጋለሁ ብለዋል። እናንተም ሼር ላይክ እንድታደርጉ ነው። ኢቭ ረዘም ያለ መልእክት ጽፈውልናል። We don't want to negotiate with TPLF who will have peace to next generation. It has to stop here. The only way we can do it divorced እንግዲህ ያው በእኛ ቃል እንዳይነገር የምንፈልጋቸውን ቃላቶች እንዘላቸዋለን። ነገር ግን ይህ ለሰጡን አስተያየት እናመሰግናለን። ሃና ሰላም ወዳጆች፣ የማንቀላፋው ፈጣሪ ከኢትዮጵያ ጋር ነው፣ ማንም አያሸንፍንም ብለዋል። ኢትዮጵያ ፈጣሪዋ አምላኳ ስላለ የፈጣሪዋ የአምላኳ ልጅ ስለሆነች ኢትዮጵያ ሁልጊዜ ከአምላክ ጋር ያለ ያሸንፋል የሚለውን እኛም አጽንኦት መስጠት እንፈልጋለን። ዳዊት ጀማነ ናቸው ቀጣይ አስተያየት አድራሻችን። ሰላም ሰላም አደባባዮች እንዲሁም የአደባባይ ቤተሰቦች ሰላማችሁ ይብዛልን ብለዋል። እርሶም ሰላሙ በጎ ሰላሙ ይመለስሎ። በማስከተል አስተያየት ያደረሱን ማስረሻ መሐመድ ዳውድ ናቸው። I'm here stepping in ብለዋል። Thank you for your engaging. እኛም እጅግ አድርገን እናመሰግናለን። የአደባባይ ሚዲያ አምባሳደራችን ጸሎተ አደባባዮች እንዴት ዋላችሁ? እውነት ነው እንቅልፍ የለም ብለዋል። እርሶም ለአገልግሎቱ እጅግ አድርገን እናመሰግናለን። ሼር ላይክ እንዲያደርጉ ማሳሰቦትን ይቀጥሉ። ትዕግስት ታቡር ካበላሸው ይቅርታ ሰላማችሁ ብዝት ይበል አደባባዮች ብለዋል። የእርሶም ሰላም እንዲሁ ብዝት ይበል፣ የኢትዮጵያን ሰላም ብዝት ይበል እንላለን። ፍቅርተ ከበደ የአደባባይ ሚዲያ አምባሳደራችን እንግዲህ በዚህኛው አዲሱ የዩቲዩብ ገጽ ሰላምታ ማነው የአምባሳደርነት ማዕረጉን ለመስጠት ሰሞኑን ቢዚ ስለሆነ ነው። ወደፊት ነገ ከነገ ወዲያ ያንን እናስተካክላለን። እንደምን አመሻችሁ አደባባዮች ብለውናል። ፍቅርተ እግዚአብሔር ይስጥልን፣ እናመሰግናለን። አና ፈይሳ ሰላም አደባባዮች ሁሌም ከጎናችሁ ነን። ልፋትና ድካማችሁን እግዚአብሔር ይክፈለው። ለኢትዮጵያ ምን ደክሞ ለኢትዮጵያ የምናደርገው ሁሉ ለእናታችን ያደረግነው ስለሆነ ይሄንን ከድካም አንቆጥርም። የአደባባይ ሚዲያ አዘጋጆችን በዚህ ተስፋ ነው አገልግሎታቸውን እየሰጡ ያሉት። ሬስኪው ዌልካም አደባባይ ሃፒ ቱ ሲ ዩ ሂር። አይን አበባ ሐዲስ ሄሎ አደባባዮች ብለዋል። ሙልጌታ ፈቃዱ ዌልካም አደባባዮች። ሳይድ እድሪስ ሰላም ብለዋል። ሰላም ላሉት ሁሉ እኛም ሰላም እንላለን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሀገራችንን ጽኑ ሰላም እንዲያደርግ እየተመኘን ነው መርሃ ግብራችንን የምናቀርበው። በአራቱም ማዕዘናት በመሀል ሀገርም ያለው ሰው ሁሉ ሰላም ይሁን። በዓለም ዙሪያ ያሉ ኢትዮጵያውያን ለኢትዮጵያ ዛሬ ከዋሽንግተን ዲሲ ዋይት ሃውስ እና ስቴት ዲፓርትመንት እንዲሁም ካፒቶል ሂል ጀምሮ ያሳዩት ትላንትና ደግሞ በኢትዮጵያ በተለያዩ ክፍላተ ሀገራት ያሳዩት ጽኑ አቋም ለኢትዮጵያ ሁሉ ሰላምን በመመኘት ኢትዮጵያን ዳር ድንበር መጠበቅና አንድነቷን በማስከበር ዙሪያ ያደረጉት ትጉ አስተዋጽኦ የሚከበር የሚመሰገን ነው። አንድ ሁለት ሰላምታዎችን ልጨምር። ዝናሽ አያለው መላኩ እንኳን ደህና መጣችሁ አደባባዮች ብለዋል። ሶሊያን የአደባባይ ሚዲያ ጽኑ አምባሳደራችን ሰላም አመሻችሁ ብለዋል። እናንተም በካናዳ በአሜሪካ በተለያዩ የዓለማት ክፍላት ሀገራት ያላችሁ ሁሉ ይህንን መርሃ ግብር ለሌሎቹ እንዲዳረስ ሼር እንድታደርጉ እንላለን። መላኬዶም ሰላምታዎቹን በኋላ እንጨምራለን። ለአሁኑ ይብቃል። እግዚአብሔር ይስጥልኝ ዲያቆን ዶክተር ግዛቸው። አሁን መስመር ላይ የሚታዩኝ የአደባባይ ሚዲያ አምባሳደሮች ያንን ስልጣናቸውን በሌላው ቻነል የነበረውን ስልጣናቸውን ሲጎናጸፉ እያየሁ ነው። ስለዚህ ስራቸውን መቀጠል ይችላሉ። ቢያንስ አንድ አራት ያየው ይመስለኛል። ዮናስን፣ ፍቅርተን፣ ሶሊያን አይቻለሁ፣ ህይወት ቲ አይቻለሁ፣ እንደዚሁም መላኩ ደስታ አይቻለሁ። እነሱ እንግዲህ አምባሳደርነታቸውን ቆብ አድርገዋል። ስለዚህ ስራቸውን መቀጠል ይችላሉ ማለት ነው። ይሄ አዲስ ቻነል ስለሆነ ያለው ሰው ትንሽ ነው ማለት አይቻልም። በጣም ጥሩ ነው። በጎን በሌላ ስክሪን ላይ የፌስቡክን እያየሁ ነው ዲያቆን ዶክተር ግዛቸው እና የሰው ድጋፍና ምስጋና ይቺ የልብ ቅርጽ ያላት ምልክት እንደዚሁም ይችኛው የጣት ምልክት ያላት በጣም ሲጎርፍ አየዋለሁ። ድጋፋችሁና ጸሎታችሁ ብርታት ስለሚሆነን በዚሁ እንድትቀጥሉ በዚሁ አጋጣሚ ምስጋና የማቅረብ ፈልጋለሁ። እንግዲህ ለምንድነው እንደዚህ የሆነ የሚለውን ትንሽ አንድ ሁለት ደቂቃ ብናነሳው ደስ ይለኛል። ቀጥሎ ወደ ተባበሩት መንግስታት ድርጅት ዛሬ የቀረበውንና የተለያዩ ሀገሮች አምባሳደሮች ያነሱትን ንግግር ዋና ዋና የሚባሉትን ሀገሮች ቢያንስ እናዳምጣለን። እሱ ላይም ደግሞ የእኛን አስተያየት እንሰማለን። ዛሬ ሲነገር እንደምንሰማው ሰላም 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 የሚል ቃል ነው ያለው።
ሰላምን የሚጠላ የለም። ኢትዮጵያውያን በሙሉ የሰላም ሰዎች ነን፣ የሰላም መልእክተኞች ነን፣ የሰላም ሰባኪዎች ነን። ስለ ሰላም እንጮሃለን፣ ለሀገራችን ሰላምን እንመኛለን። ነገር ግን እንደ ሰላም ደግሞ ማጭበርበሪያ ቃል የለችም። ዲያቆን ዶክተር ግዛቸው ብዙ ሰዎች ይህንን ቃል ዊፐናይዝ አድርገውታል፣ ለሌላ ትርጉም እንዲሰጠው አድርገውታል። ያው እንግዲህ በቤተ ሃይማኖቱም እንደምናውቀው አንድ ተመሳሳይ መጽሐፍ ቅዱስ እያነበብን የተለያየ ሀሳብ እንደምንይዘው ተመሳሳይ የእምነት መጽሐፍት እየተነበቡ ሰው የተለያየ የራሱን ትርጉም እንደሚይዘው ሁሉ አሁንም ደግሞ አንዳንድ ቃላት ለሚፈለገው ነገር እንዲሆኑ እየተደረጉ ዊፐናይዝ ይሆናሉ። ሰብአዊ እርዳታ ዊፐናይዝ ሆኗል ማለት መሳሪያ ነው ራሱ። ጋዜጠኝነት መሳሪያ ነው። ትዊተር እና ፌስቡክ፣ ዩቲዩብ ዛሬ መሳሪያዎች ሆነዋል። ስለዚህ ከመሬት ላይ ካለው ጦርነት ያልተናነሰ ነው ሀገራችንን ለመጉዳት በዚህ የሚዲያ ጦርነቱ። የአደባባይ ሚዲያ ቴክኒክ ክፍሎች ካሳዩን ከኋላ ላይ የቅይጥ ጦርነት ያልነውን ሃይብሪድ ዎርፌር ያለውን በቀደም በስፋት ያቀረብነውን ነገር ኢትዮጵያ ላይ በስነ ስርዓት እየተተረጎመ ነው የሚገኘው። እያንዳንዷን ብትመለከቱ ቴክስት ቡክ በሆነ መልክ ልክ ቴክስት ቡክ ኤግዛምፕል እናወጣለት እንችላለን። የተለያዩ ቲዮሪ የሚሰሩ የጦር ጉዳይን የሚያጠኑ የሀገሮችን ሴኩሪቲ ጉዳይ የሚያጠኑ የዲፕሎማሲ ጉዳይ የሚያጠኑ ሰዎች ለተለያየ ዘመን አውጥተው አውርደው ተረቀው ተጨንቀው የጻፏቸው ነገሮች ቴክስት ቡክ ኤግዛምፕል በሆነ ሁኔታ ኢትዮጵያ ላይ እየተፈጸመ ይገኛል። በዲፕሎማሲው በኋላ ላይ እንመለስበታለን። የዛሬውን የተባበሩት መንግስታት ድርጅት ሴኩሪቲ ካውንስልን ስብሰባ ለ12ኛ ጊዜ የተደረገውን በሳይበር ጦርነቱን ማየት ትችላላችሁ። በኢኮኖሚው የተጀመረውን ማየት ትችላላችሁ። ኢትዮጵያን ከአጎዋ ማስወጣት፣ የተለያዩ ማዕቀቦችን መጣል፣ ከዛም ደግሞ አልፎ ፖለቲካል ኮኤርዥን ማለት ይሄ እጅ ጥምዘዛ። በቀደም ለታ ዓርብ ዕለት 9 ሰዎች በዋሽንግተን ዲሲ የህወሓት የጡት ልጆች ተሰብስበው ፊርማ መፈረማቸውን ተመልክታችኋል። ይሄ በ91 በፈረንጆቹ ወይም በ1983 ዓ.ም ለንደን ላይ በነ ሄርማን ኮሆን አማካኝነት እነ ህወሓት የተፈራረሙትና ኢትዮጵያን የያዙበትን ጊዜ የሚያስታውሰን ነው። ስለዚህ ይሄ ፖለቲካል ኮኤርዥኑ ማለት የእጅ ጥምዘዛው ኢትዮጵያ ላይ በተግባር እየተፈጸመ ነው። 1 2 3 4 እየተባለ ከዛም ደግሞ ባለፈው ሁኔታ የኢንፎርሜሽን ዎርፌር እና ፕሮፓጋንዳ ነው። በዓለም ላይ የሚገኙ ሚዲያዎች ከሲኤንኤን፣ ከቢቢሲ፣ ዋሽንግተን ፖስት፣ ኒውዮርክ ታይምስ፣ ቴሌግራፍ፣ አልጀዚራ በሙሉ በተቀናጀ ሁኔታ ኢትዮጵያ ላይ የፕሮፓጋንዳ ዘመቻውን ቀጥለውታል። ከዛም ባለፈ ደግሞ በኢትዮጵያ ውስጥ የሚገኙ ኤምባሲዎች ዜጎቻቸውን እንዲወጡ ለነሱ አይደለም መልእክቱ፣ እነሱ ያውቁታል የሀገሪቱን ሁኔታ። ነገር ግን ምን መጣብኝ ብሎ ሀገር ሁሉ እንዲሸበር ከፍተኛ ጦርነት እያደረጉ ነው። እንግዲህ ኢትዮጵያ በብዙ ባህል፣ በሃይማኖት፣ በሀገረ መንግስት ታሪክ የደለበ ታሪክ ያላት ስለሆነች ችግሮችን በመቋቋም በኩል እንደ አዳዲስ ሀገሮች በቀላሉ እንደው የምንዋዥቅ አይደለም። ሾክ አብዞርበር አለው ሀገሩ፣ ትልቅ ሾክ አብዞርበር አለው። አሁን ይሄ ኢትዮጵያ ላይ የሆነውን አደጋ ለዚህ ለ1 ዓመት የሆነውን አደጋ እንደ መሬት መንቀጥቀጥ በሬክተር ብትለኩት እና ይህንኑ አደጋ ወስዳችሁ አንድ የሆነ ሀገር ላይ ብታደርጉት 1 ወር አይቆይም። አይጋራንቲዩ 1 ወር አይቆይም። ኢትዮጵያ ግን በባህል፣ በሃይማኖት፣ በሀገረ መንግስትነት የደለበ ሀገር ስለሆነ ያ ሾክ አብዞርቨር ነው። ስለዚህ የመጣውን ይህን ፕሮፓጋንዳው ምኑን አብዞርብ አድርጎ ይቆየዋል፣ ይይዘዋል። ታዲያ አሁን መሬት ላይ የምናየው ይሄ ሁሉ የሰው መፈናቀል፣ የዚህ ሁሉ መገደል፣ የዚህ ሁሉ መጨፍጨፍ፣ የዚህ ሁሉ ረሃብ፣ የዚህ ሁሉ የሴቶች እህቶቻችንና እናቶቻችን መደፈር ምንድን ነው ካል ከዛ ተርፎ የወጣው ይሄም ሁሉ እንኳን ሆኖ ተቋቁሞታል። አንዳንድ ግድብ አለ ኃይለኛ ውሃ ሲመጣበት በቀላሉ የሚፈርሳለ፣ አንዳንዱ ደግሞ በደንብ አድርጎ የሚይዝ አለ። አሰራሩ ነው፣ ስሪቱ ነው። የኢትዮጵያ ስሪት እስካሁን የመጣውን ይሄንን አደጋ በደንብ አድርጎ ሰስቴን ማድረግ ችሏል። እና መጥፎ ጎኑን የምናየው የመጣብን ችግር የገባንበት አዘቅት የሚያሳዝንን ያህል ምን ያህል ግን ትልቅ ሀገር እንዳለን ደግሞ እግዚአብሔር ልናመሰግን ይገባናል። ዲያቆን ዶክተር ግዛቸው ትልቅ ሀገር ነው ያለን፣ ትልቅ ህዝብ ነው ያለን፣ የዳበረ ባህል ነው ያለን። አሁን ይሄ በዚህ ችግር ላይ ባለንበት ጊዜ ላይመስል ይችላል። እርስ በርሳችን ስንገዳደል
ህወሓት እንደዚህ በቋንቋ ለይቶ ራሱ በጫረው እሳት ግማሽ ኢትዮጵያን ሲያነዳት በዓለም ላይ የዞረ ይህን ሁሉ ፈረንጅ ሲያስተባብርብን ለኢትዮጵያ ለ30 ዘመን በዘረፈው በእርግጠኛ ለመሆን ከ27 ቢሊዮን ዶላር በላይ በወሰደው በኢትዮጵያ ልጆችና የልጅ ልጆች በሚከፈል ዕዳ ይህን ሁሉ አሁን ዛሬ ስክሪን ላይ የምናያቸው በዚህ መልክ ተደራጅቶ ኢትዮጵያን ለማጥፋት ሲኦል ድረስ ወርዳለሁ ብሎ ሲሰራ ላይመስለን ይችላል። አሁን የምናገረው ነገር ግን ነው። ሀገራችን ታላቅ ሀገር ነው። እነዚህ ሁሉ እየዘመቱብን ይሄው አለን። በእግዚአብሔር ቸርነት አለን። አልጠፋንም፣ አልወደቅንም፣ አልተሰበርንም። የተባበሩት መንግስታት ድርጅት የሴኩሪቲ ካውንስል ምንድን በአማርኛ ምን ሴኩሪቲ ካውንስል ዶክተር ግዛቸው የጸጥታው ምክር ቤት 12 ጊዜ ተሰብስቧል። አይ አም ሹር ዛሬ የአየርላንዷን አምባሳደር ስሰማ ሌሎችንም ስሰማ በጣም ግራ እንደገባናቸው በደንብ ገብቶኛል። በደንብ ግራ የገባናቸው ምን አይነት ሰዎች ናቸው እንዳሉ ምንም ጥርጥር የለኝም። ምክንያቱም ተሰበሰቡ፣ ሚዲያዎች ዘመቱ፣ አምባሳደሮቻቸውን ላኩ፣ ከኢኮኖሚው ትብብር አስወጡን፣ ያልተፈጠረውን ጄኖሳይድ ተፈጥሯል ብለው 1 ዓመት ሙሉ ቀጠቀጡን፣ ህዝቡንና መንግስቱን ለመለየት ሞከሩ። ሚዲያዎች የኢትዮጵያውያን አማርኛ ተናጋሪ ሚዲያዎችን ሳይቀር ማሊያቸውን አስገልብጠው አዘመቱብን። ይሄ ሁሉ ሆኖ ኢትዮጵያ አለች። ይሄ ሁሉ ሆኖ ኢትዮጵያ አለች እና ከለቅሶ ባሻገር እንደውም ልንደሰትበት የሚገባ በጣም ብዙ ነገር አለ። ለዛ ነው አሁን እያንዳንዱን ፕሮ ኢትዮጵያ የሆነውን ለኢትዮጵያ አንድነት የቆመውን በግለሰብ ደረጃ እንኳን እያሳደዱ አሁን መዝጋት የተጀመረው። ይሄ በነገራችን ላይ የህወሓት የቆየ ጠባይዋ ነው። ስትጠላህ እንደ ድርጅት አይደለም የምትጠላህ። ልክ እንደው በጎረቤት ሲጣላ አንዱ ላይ ቂም እንደሚይዝበት አይደለም፣ አንዱ የአባቱን ገዳይ ላይ ቂም እንደሚይዝበት እንደዛ ነው የሚይዙ። ሲያጠፉህም ፐርሰናል አድርገው ነው መጥተው ሊያጠፉህ የሚሞክሩት። ግን በእግዚአብሔር ቸርነት አለን፣ በእግዚአብሔር ቸርነት እንኖራለን። ለኢትዮጵያ የምንሰስተው ምንም ነገር አይኖርም። ኖ ማተር ዋት የሚመጣው ነገር ምንም ቢሆን ለኢትዮጵያ የምንሰስተው ነገር አይኖረንም። ስለዚህ ዲያቆን ዶክተር ግዛቸው ምንድን ነው የሚለውን ነው። ይቅርታ ብዙ ሰዓት ወሰድኩኝ። ግን ለምንድን ነው አሁን ዘሀበሻን ላይ እንደዚሁም ደግሞ የኔታ የሚለውን ቲዩብ እንደውም እሱን አይ ቲንክ ሙሉ በሙሉ ነው የዘጉት ይመስለኛል። ማነው ዜና ቲዩብን እና እንደዚሁም ደግሞ አደባባይን በዚህ መልክ ይቀጥላል። በነገራችን ላይ ይሄ የነሱ ሊያደርጉ የቻሉትን ነገር ነው። እንዴት ነው ይሄ ማሽን የሚሰራው ነው። ትዊተርም ፌስቡክም ዩቲዩብም ጸረ ኢትዮጵያ የሆነ አቋም ይዞ በአቋሙ ላይ አስቀምጦ የሚሰራ ድርጅቶች አይደሉም። የቢዝነስ ድርጅቶች ናቸው፣ የሚሰሩት ቢዝነስ ነው። ግን ምንድን ነው ዌር ዌንት ሮንግ፣ የቱጋ ነው ችግሮች የተፈጠሩት፣ ይህንስ ደግሞ ለመቋቋም ምን ማድረግ አለብን የሚለው ይሄ የእያንዳንዱ ሰው የቤት ስራ ነው። እዚህ ላይ ትንሽ ሪፍሌክት ብታደርግበት ደስ ይለኛል። ትንሽ ሳይሆን ሪፍሌክት አድርግበት በደንብ። ግሩም አድርገው ነው ያነሱት መላከ ሄዶም። ይሄንን ቻርት መመለስ ያስፈልጋል። በደንብ ኢትዮጵያውያንን ማስጨበጥ የሚያስፈልግ ነገር ያለ ይመስለኛል። ሃይብሪድ ዋርፌሩ ወይም ይሄ ቅይጥ ጦርነቱ በመሳሪያ ካለው ጦርነት በላይ ደግሞ ያልተፈለገን ድምፅ ማፈን አንዱ ትልቁ ነው። ከታች የተቀመጠውን የፖለቲካን ኮርሽን የሚለውን ማንሳት በጣም ያስፈልጋል ብዬ አስባለሁ። መላክ ሄዶም የፖለቲካ ማስገደድ ሰዎች ላላመኑበት ጉዳይ በሆኑ ጥቂት ሀያላን ላልሰቡት እና ላለሙት ዓላማ ማስገደድ አንዱ የዚህ የሃይብሪድ ዋርፌሩ አንዱ አካል ነው እንደሚታወቀው። ስለዚህ በዚህ ጉዳይ አስገድዶ እጅ ጠምዝዞ ፖለቲካውን ወደ ራሳቸው አቅጣጫ ማስወሰድ ወይም ማስኬድ አንዱ የሃይብሪድ ዋርፌሩ ዓላማ ስለሆነ የተቃራኒ የመሰላቸውን ድምጾች ማዘጋት አካል ነን ብዬ አስባለሁ። እኔ የዜና ቲዩብ እንግዲህ እንደሚታወቀው እሱን እንደ ምሳሌ ማንሳቱ በጣም ፌር ስለሆነ ነው። ከዚህ በፊት በኢሳት ሲሰራ የነበረ ጋዜጠኛ ደረጀ ሀብተወልድ አሁን ዜና ቲዩብ ብሎ በየቀኑ ጥሩ ዜናዎችን እኔ በደንብ ከምሰማቸው ዜናዎች መካከል ወይም ፕሮባብሊ ቀዳሚ ዜና ብዬ ማስበው እሱን ነው። ከአደባባይ ሚዲያ
ጋር አንድ ላይ የዜና ክፍሉ ከሚያዘጋጀው ዜና በተጨማሪ ዜና ቲቪን በጣም እከታተላለሁ። ዜናዎቹ መጨረሻ ላይ ወይም ዜናዎቹን ሲያቀርብ የዜናዎቹ ዋናው ማጠንጠኛ የኢትዮጵያ ሰላም ነው። በሚገርም ሁኔታ የኢትዮጵያ አንድነት ነው፣ የኢትዮጵያ ሉዓላዊነት ነው። በዚህ በኢትዮጵያ ሉዓላዊነትና በኢትዮጵያ አንድነት በዳር ድንበር መከበር ዙሪያ የሚደረጉ የሚነገሩ ድምጾችን ማፈን ወይም እጅ ጥምዘዛው አንዱ የሃይብሪድ ጦርነቱ አካል ነው እንደሚታወቀው። ሌላው ሳይበር አታኩ ነው የገጠመን። በተደጋጋሚ አደባባይ ሚዲያም ሲገጥማት የነበረው ያለው በፌስቡክም በዩቲዩብም ስለ ኢትዮጵያ መልካም የሚናገሩ ከርሶ ጨምሮ ያሉትን ሰዎች በሳይበር አታክ ብዙ ሙከራዎች ይደረጋሉ። ታንክስ ቱ አወር አይቲ ኢንጂነርስ ሃርድ ወርክ በሚገባ ያንን ለመከላከል በየቀኑ ያለመታከት የሚሰሩ አይቲ ኢንጂነሮቻችን ፕሮፌሽናሎች ስላሉ በዛ እጅግ አድርገን እናመሰግናለን። አንድ የኢትዮጵያ ደርሶ የመጣ ጋዜጠኛ ትላንትና ከትላንት ወዲያ ኢትዮጵያ ሰላማዊ ሰልፉ ላይ ነበረ። ዛሬ ደግሞ ቅድም የዋሽንግተን ዲሲ ሰልፍ አስተባባሪዎች እንደነገሩና አቶ አቤል በነገሩን መሰረት ከኢትዮጵያ ቀጥታ መጥቶ ኢትዮጵያ ላይ ያለውን ሁኔታና በመረጃ ሲደረግ የነበረውን የኢንፎርሜሽን ዋርፌሩን በተመለከተ ያንን ዲባንክ ያደረገበትን አንድ መርሃ ግብር ቅድም ለመመልከት ሞክረናል። በቀጥታ ስርጭቱም በኢትዮጵያውያንም ደጋግሞ ሲናገሩ ሰልፉ ላይ የተገኙት እንደ ክስተት ያዩት ነገር ነው። ስለዚህ ኢንፎርሜሽኖችን በማዛባት የሚደረገው ሌላው ትልቁ ጦርነት ነው። የሳይበር አታኩ እንዳለ ቀጥሎ ደግሞ ዲፕሎማሲው ጋር ስንመጣ አሁን ዛሬ ወደምናነሳበት የዩኤን ሴኩሪቲ ካውንስል ወይም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለ12ኛ ጊዜ ደጋግሞ በኢትዮጵያ ዙሪያ ላይ ሀሳቦችን ሲያንጸባርቅ ነበረ። እዛም በተደጋጋሚ የተከበሩ አምባሳደር ታዬ አጽቀሥላሴ በዩኤን ወይም በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር እና ልዩ መልእክተኛ ስለ ኢትዮጵያ ስላለው ሁኔታ በተደጋጋሚ በጣም ሀምብል በሆነ ከሪየር ዲፕሎማት እውቀታቸው በደንብ አድርገው ሲናገሩ ነበር። እነዚህ ሰዎች የቅርብ ጓደኞቻቸው ናቸው፣ ይተዋወቃሉ። ነገር ግን ሀገራት እንግዲህ በፖለቲካ ቋሚ ደንበኛም ቋሚ ወዳጅም ቋሚ ጠላትም የለም በሚባለው ጥቂት ሀገራት አብረው ቀድሞ ይመክራሉ፣ ሌሎች ሀገራት ወደ እነሱ ማዕከል እንዲጨመሩ ያደርጋሉ። ከዛ ደግሞ ኢትዮጵያ ላይ ያሰቡትን ያደርጋሉ እና ኢትዮጵያ በተደጋጋሚ እንደምንለው መላኬዶም የ2000 3000 ከዛም 6000 ዓመት ታሪክ ያላት ሀገር ናት። ደጋግመን እንደምንለው ባናና ሪፐብሊክ አይደለችም። ከአንደኛውና ከሁለተኛው ዓለም ጦርነት በኋላ የተሰራች ሀገር አይደለችም። አባቶቻችን በዱር በገደሉ በአጥንት በደማቸው በታሪክ በባህል በኩሩ ሃይማኖት በቤተ እምነቶች ያጸኗት ወያኔ ከገባ በኋላ እንኳን የተሰራው ፕሪያምብሉ የብሔር ብሔረሰቦች እና ህዝቦች የሆነው ህገ መንግስት እንኳን በህገ መንግስት ደረጃ ያላፈረሳት የሶሻል ፋብሪኩ ጠንካራ የሆነ ኢትዮጵያውያን ያሉባት ሀገር ናትና በዚህ ሁኔታ እንደዚህ አይነት ሃይብሪድ ጦርነት ተካሂዷል። የዚህ ሃይብሪድ ጦርነቱ ማዕከላዊ ከሆኑት መካከል አንዱ ሚዲያዎች ናቸው። ከሚዲያዎች አንዱ ደግሞ አደባባይ ነው። እናንተ ወዳጆቻችንን ይዘን ለኢትዮጵያ ለምናደርገው በትግራይ ላለው ወጣት እንዳይሞት፣ የትግራይ ወጣት እንዳይሞት፣ የአማራ ወጣት እንዳይሞት፣ የአፋር ወጣት እንዳይሞት፣ በኢትዮጵያ በአራቱ ማዕዘናት ያሉ ማንኛውም ሰው እንዳይሞት ለሚደረገው ጽኑ የሰላም እንቅስቃሴ ይህንን ድምጻችንን ማሰማት እንቀጥላለን። እናንተ ደግሞ ባላችሁበት ቁጭ ብላችሁ የምትሰሙ ለሌሎች ወገኖቻችሁ ሼር፣ ላይክ በማድረግ ሰብስክራይብ በማድረግ አጋርነታችሁን ታሳዩ ዘንድ ይሄ እንደ ውዴታ ግዴታም ቆጥራችሁ አጋርነታችሁ እንድታሳዩ ከወዲሁ መጠየቅ እንወዳለን። ይሄ ያው አደባባይ ሚዲያም የደረሰው የዚሁ አካል ነው ማለት ፈልጋለሁ። ሰፋ አድርጌ የተናገርኩት እንደውም እውነቱን እንዲረዱት ነው የሃይብሪድ ዋሩ ነው። ጥሩ ነው። እግዚአብሔር ይስጥልን። በጣም ከልብ እናመሰግናለን። የተወዳችሁ አደባባይ ሚዲያ ሰዎች ዝግጅታችን ይቀጥላል። በአዲሱ ዩቲዩባችን አደባባይ ወርልድ እንደዚሁም በፌስቡክ ላይ ነው በቀጥታ እየተከታተላችሁ የምትገኙት። አሁን እንደሚታየኝ በቀጥታው ዩቲዩብ ከምትከታተሉት ብዙዎቻችሁ ላይክ አድርጋችኋል። ዩቲዩብ ላይ ማነው ፌስቡክ ላይ ያላችሁ በጣም አስቸጋሪ ሁኔታ ውስጥ ካልሆናችሁ በዩቲዩብ ብታዩት ደስ ይለናል። ምክንያቱም ይህንን ማሳደግ መቻል አለብን፣ ስራችንን ማስፋት አለብን እና ዩቲዩብ ላይ ወደ ዩቲዩብ መታችሁ ማየት ብትችሉ በጣም ደስ ይለናል። ከአቅም በላይ ከሆነ ግን እዛው ፌስቡክ ላይ መከታተል ይቻላል። የዩቲዩቡን ሊንክ
አስቀምጠናል አሁን የፌስቡክ ግሩፓችሁ ላይ ከታች ኮሜንቱ ላይ በአደባባይ ሚዲያ የተለጠፈውን እሱን ተከትላችሁ መሄድ ትችላላችሁ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዩናይትድ ኔሽንስ ሴኩሪቲ ካውንስል ዛሬ ለ12ኛ ጊዜ በኢትዮጵያ ጉዳይ ተሰብስቦ ነበረ። የዚህን የስብሰባውን ዋና ዋና ንግግሮች እንሰማለን። በየመካከሉም ደግሞ በእኛ በኩል ያለውንም ሀሳብ ለማካፈል እንሞክራለን። የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ኢትዮጵያ ናቸው። ከኢትዮጵያ መሪዎች ጋር እንደዚሁም ደግሞ ትግራይ መቀሌ ሄደው ከዶክተር ደብረጽዮን እና ከአቶ ጌታቸው ረዳ ጋር መወያየታቸውን በዜና ሰምተናል። ፎቶግራፎችን ተመልክተናል። በነገርህ ላይ የደብረጽዮንን ፎቶግራፎች በተመለከተ ትናንትናና ዛሬ የሚሽከረከሩ አንድ የወልዲያ ሰው በጣም ትልቅ ባለ ሀብት ባለ ጸጋ በጣም ለየት ያለ አንድ ቀይ ሶፋ አቶ ዶክተር ደብረጽዮን የተቀመጠበት ይሄ ከወልዲያ የሄደ የራሴ ሶፋ ነው ብለው መለጠፋቸውን ተመልክቻለሁ። በጣም ለየት ያለ ፎቶ ነው። አይዶን ነው እንደው ያያችሁ ሰዎች ሼር ልታደርጉን ትችላላችሁ። በጣም ኮሚክ የሆነ ዘመን ላይ ነው የምንገኘው ዲያቆን ዶክተር ግዛቸው እና ያ ለየት ያለ በጣም ጌጥ ያለበት ሶፋ የወልዲያ ሰው የኔ ነው ብለው ክሌም አድርገዋል። እንደው ትንሽ ከዚህ ከአስጨናቂው ዜና ወጣ ብለን እንድናስበው ያህል ነው። የወሎ ንብረት በሙሉ ተዘርፎ መቼም የት እንደሄደ ይሄ የአደባባይ ምስጢር ነው። ኮምቦልቻ ተዘርፏል፣ ደሴ ተዘርፏል። በጣም ትንንሽ ከተሞች እንኳን ሳይቀሩ ተዘርፈዋል። የተረፈውም ደግሞ ሙሉ በሙሉ ንብረታቸው እንዲወድም ሆኗል። የገብረ ቤቶች ተቃጥለዋል፣ ሰብል ታጭዷል፣ ተግዟል ወደ ትግራይ ወይም ደግሞ መሬት ላይ ያለውም ቢሆን እንዲጠፋ ተደርጓል። ይሄው የጥፋት የሰደድ እሳት አሁን ወደ ደቡብ ወሎ እና ወደ ሌሎችም ቦታዎች እንዲስፋፋ ቀን ከሌሊት እየሰሩ እንደሚገኙ ይህን መናገር ግዴታችን ነው። ይህን በምናገርበት ጊዜ ነው እንግዲህ እገሌን ትጣላላችሁ፣ እገሌን አትወዱም የሚለው ነገር የሚመጣው ለሰላም አትሰብኩም፣ ስለ ሰላም አትናገሩ ነው የሚለው ይህን ሲመጣ ነው። ይህንን ወንጀል፣ ይህንን ዘር አጥፊነት፣ ይህንን ሁሉ በደል፣ ይህንን ሁሉ ኃጢአት ተመልክቶ ዝም ማለትን እንደ ቁም ነገር የሚቆጥረው ግሩፕ ይህ ማንስ እንዲናገርባቸው አይፈለጉም። ከጨለማ ስለሆኑ የጨለማ ስራ ወደ ብርሃን እንዲገለጽባቸው የማይፈልጉ ብዙ ሰዎች አሉ። የጨለማ ስራ ወደ ብርሃን ይገለጻል፣ እንደ ጨለመ አይቀርም። ስለዚህ በወንጀል በዘረኝነት በጎሰኝነት ተሰማርቶ ያለ ሁሉ ይህንን አሁን እያሰራ ያለውን ነገር የተሰማራበትን ነገር አስቦ የሚያፍርበት ጊዜ ሩቅ አይሆንም። በምድር በታሪክ ፊት በሰማይ ደግሞ በእግዚአብሔር ዘንድ እንደሚያስጠይቅ ምንም ጥርጥር የለውም። ለማንኛውም ያችን ፎቶ ካገኘናት ሼር ብናደርጋት በጣም ደስ ይለኛል። መተው should name and shame them። ስለዚህ ይህንን ማድረግ መቀጠል መቻል ይኖርብናል። ወደ ሴኩሪቲ ካውንስሉ የመጀመሪያ ንግግሮች ማለፍ እንችላለን። የሚጨምረው ነገር ከሌለ ለቆንዶ ተነዛችሁ። ምንም የጨምረው ነገር የለም። የሶፋውን እንኳን ካነሱ እኔ ከልብ ነው። ይሄ ለፉገራ ብቻ ሳይሆን እንደው ደክሟቸዋል። በግራ በቀኝ መልካም ነገርም እየሰሩም ከዚህ በፊት ሊሆን ይችላል ተንኮልም እየሰሩ ደክሟቸዋል እና አረፍ ብለው ለኢትዮጵያውያን ሰላም ለሰው ልጅ ሰላም እንዲያስቡ እንደ እረፍት የሚሰጣቸው ከሆነ እንኳን ሶፋውን እውነት ለመናገር ብዙ ነገር ኢትዮጵያውያን ማድረግ ይችላሉ። ግን በአንድ በሌላ መንገድ ያንን ይሄ አይመስለኝም። ቀይ ሶፋውን ነው መስለኛል ያሉት። እኔ አንድ ሰው ልኮልኝ እያየሁት ነው። የቴክኒክ ክፍሎች ካዘጋጁት ይችላሉ። መልካም ነገር ብቻ እንዲያስቡ ጥሩ አጋጣሚ ይፈጥራል ብዬ አስባለሁ። መነጋገሩ ጥሩ ሆነ። ግን እውነትን ከመናገር ደግሞ ባለመቆጠቡ ላመሰግነው እወዳለሁ። እውነት መናገር አለባብሶ ቢያርሱ ያው ነው በምን ይመለሱ ነው እና በአንድም በሌላ መንገድ የኢትዮጵያውያን ንብረት እየተዘረፈ የኢትዮጵያውያን ነፍስ እየጠፋ አንዱ ጻድቅ እየተባለ ሌላው ደግሞ መንገድ አሳልፉኝ የሚል አይነት አስተሳሰቦች የበዙበት ዘመን ላይ ስለሆነ ምናልባት ወይም እንደምኞት ይሄ ክፉ ዘመን አልፎ እንደው ደጉ ዘመን መጥቶ ይሄንን እንደው በቀልድም በቁም ነገር የምናወራበትን ጊዜ ያፍጥነው ላለውኝ መላክ ሄዶም በዚሁ እንግዲህ ስለ ዕለቱ አበይት ወይም አጀንዶች ርዕስ ማለፍ ይቻላል ብዬ አስባለሁ። አመሰግናለሁ።
ትናንትና ኢትዮጵያ በጣም ትልቅ ሰላማዊ ሰልፍ ተካሂዷል። በትናንትናና ዛሬን ጨምሮ በተለያዩ የኢትዮጵያ ግዛቶችም ሰላማዊ ሰልፎች ቀጥለዋል። እኛም በቅዳሜ ለእሑድ አጥቢያ ሌሊቱን ስናስተላልፍ ማደራችን ታስታውሳላችሁ። ብዙዎቻችሁም ደግሞ አይታችሁታል ብዬ ተስፋ አድርጋለሁ። ለማንኛውም ወደሱ እንመለሳለን። የተባበሩት መንግስታት ድርጅት የሴኩሪቲ ካውንስል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዩናይትድ ኔሽንስ ሴኩሪቲ ካውንስል ለ12ኛ ጊዜ በኢትዮጵያ ጉዳይ ያደረገውን ስብሰባ የተወሰኑ ንግግሮችን አይተን እንመለሳለን። Thank you for this opportunity to brief the Security Council on the situation in Ethiopia. And I welcome today the participation of President Obasanjo, African Union High Representative for the Horn of Africa. Mr. President, the year-long conflict in the Tigray region of Ethiopia has reached disastrous proportions. The fighting places the future of the country and its people, as well as the stability of the wider Horn of Africa region, in grave uncertainty. In recent days, Tigrayan forces have advanced southwards toward Addis Ababa, acting in coordination with the Oromo Liberation Army. The government of Ethiopia has declared a nationwide state of emergency and has stated it is fighting an existential war. Elsewhere, insecurity in the Oromia region continues to worsen, while the situation in parts of the Benishangul Gumuz region remains tense. There has been much speculation regarding how this crisis will unfold over the coming weeks. In a country of over 110 million people, over 90 different ethnic groups, and 80 languages, no one can predict what continued fighting and insecurity will bring. But let me be clear. What is certain is that the risk of Ethiopia descending into a widening civil war is only too real. That would bring about a humanitarian catastrophe and consume the future of such an important country. The political repercussions of intensifying violence in the wider region would be immense, compounding the many crises besetting the Horn of Africa. Just in northern Ethiopia today, more than 7 million people need humanitarian assistance. Efforts to mobilize assistance in Tigray, where more than 5 million people need food, and an estimated 400,000 people are living in famine-like conditions, continue to be undermined by an inability to move cash, fuel, and supplies into the region. No airstrikes have reached Mekelle since 18 October amid continued airstrikes. United Nations humanitarian air service flights have remained suspended since airstrikes on 22 October forced a flight to return to Addis Ababa. We've been unable to move fuel into Tigray since August. While some emergency supplies have been moved, it has been 4 months since the last major shipment of medicines and health supplies into Tigray. Lack of access means that humanitarian organizations have had to scale back core life-saving activities, including water trucking, food distributions, mobile clinics, and support for acutely malnourished children and mothers. Needs and protection concerns are also rapidly escalating in the Amhara and Afar regions, with large numbers of people fleeing from their homes as the fighting continues to expand. Let us recall that this expanding crisis is happening in a country that was already grappling with enormous humanitarian challenges, including local conflicts, flooding, drought, and infectious disease outbreaks. While needs are most acute in the north, across Ethiopia as a whole, more than 20 million people are estimated to need some form of humanitarian support, and more than 5 million people are internally displaced. Emergency Relief Coordinator Martin Griffiths traveled to Ethiopia over the weekend to review Ethiopia's increasing needs and plan for a greater humanitarian response should the fighting continue, as is feared. Unfettered access to conflict areas remains key. Mr. President, last week, the report of the joint OHCHR Ethiopian Human Rights Commission investigation
into the conflict in Tigray, which covered the period between November 2020 and June 2021, shed light on the horrific suffering civilians have endured. The report includes that there are reasonable grounds to believe that all parties to the conflict, including the Ethiopian National Defense Force, Eritrean Defense Force, Amhara Special Forces, and allied militia on one side, and Tigrayan forces on the other, committed violations of international human rights, humanitarian, and refugee law, to include attacks on civilians and civilian infrastructure, indiscriminate attacks resulting in civilian casualties, and extrajudicial killings, torture, arbitrary detentions, sexual and gender-based violence, and forced displacement. The report states that war crimes and crimes against humanity may have been committed. It also outlines steps that should be taken to ensure accountability for these acts. High Commissioner Bachelet highlighted in her remarks last week that incidents of serious human rights violations have continued. More recently, incidents of hate speech and targeting of ethnic groups have increased at an alarming rate. In this regard, the Security Council's call on 5 November for refraining from inflammatory speech and incitement to violence is welcome and timely. Mr. President, there must be an immediate cessation of hostilities. This has been the call of the Secretary General, African Union Commission Chair Faki, IGAD Executive Secretary Workna, the leader of Ethiopia's key neighbor, Kenya President Uhuru Kenyatta, and the UN Security Council. They've also called for negotiation of a lasting ceasefire and for the creation of conditions for an inclusive Ethiopian dialogue to resolve the crisis and create the foundation for peace and stability throughout the country. The Secretary General has been in frequent contact with Prime Minister Abiy, urging restraint and dialogue and offering his good offices. Further, the Secretary General has offered President Obasanjo the full support of the United Nations to his efforts to resolve the conflict. UN colleagues on the ground continue to urge all sides to this conflict to show restraint and provide unfettered access to vulnerable populations. Mr. President, the recently concluded elections in Ethiopia demonstrated the people's commitment to the democratic process. At the ceremony to mark his new mandate last month, Prime Minister Abiy spoke of his government's commitment to resolve the ongoing challenges and his intention to launch a national dialogue. The urgency for such an inclusive initiative has never been greater. In closing, let me stress that the UN is steadfastly committed to stay and deliver in Ethiopia in support of all the people of the country. We continue our work there, including thanks to the dedication of our Ethiopian national staff, who must be provided full protection by national authorities, regardless of their background. Ethiopia, a founding member of the United Nations, needs our support. We urge Ethiopians to come together to build a shared, prosperous future before it is too late. Thank you, Mr. President. I would like to thank Ms. DiCarlo for her briefing. I now give the floor to His Excellency Mr. Olusegun Obasanjo. And Raymond Lafuente, President of the UN Security Council. Your Excellency Antonio Guterres, Secretary General of the United Nations, Excellencies, members of the Council, distinguished ladies and gentlemen, it is a great pleasure and honor for me to be invited to the briefing of this august body to discuss the situation in Ethiopia within the context of its agenda item, peace and security
in Africa. I wish to express my heartfelt thanks and appreciation to the President and members of the Council for this invitation, which will allow me to exchange views on pertinent unfolding developments in one of the strategic countries of the continent of Africa. I also wish to thank the chairperson of the AU Commission for my nomination on the 26th of August, 2021 as the African Union High Representative for the Horn of Africa to intensify engagements with all relevant political actors and stakeholders towards promoting and entrenching durable peace and stability within the Horn of Africa, as well as support to AU-led strategies and diplomatic interventions in the region through the facilitation of inclusive political dialogue, reconciliation, and social cohesion processes. The appointment is a delicate one for two principal reasons. It is the first ever appointment by the AU of a high representative for an entire region. And the second reason is that each of the 8 countries of the region has a specific context. My assignment is part of the AU drive to promote peace, security, stability, and political dialogue all over the Horn of Africa region, and has allowed me to engage with most of the leaders of the region, relevant bilateral and multilateral partners, as well as key political actors and stakeholders, especially in Ethiopia. Apart from the region, I have also paid visits to Europe to meet with the President of the Republic of France and to Brussels to meet with the leaders of the European Union from 5th of October to 8th of October 2021. I have also traveled to the United States of America, where I met with the Secretary General of the United Nations and the Secretary of State of the United States of America from 9th to 14th October 2021. These initial visits offered me the opportunity to discuss with world leaders about the objective of the appointment, as well as to solicit their logistical and all other supports towards the implementation of my mandate. Since I began the assignment, I have briefed the AU Peace and Security Council on 2 occasions, the first of which was on the 28th of October 2021 on the region, and the second only this morning, specifically on the situation in Ethiopia. The Undersecretary has given us a little bit of the situation, the present situation in Ethiopia. Mr. President, it is pertinent to point out that the crisis situation in northern Ethiopia has continued to drastically deteriorate in recent weeks, leading to a serious escalation of the situation. I've been following these developments with keen attention, and it is owing to the rapid changes in trend that I am paying another visit here in Ethiopia to engage
all stakeholders for the de-escalation of the situation. It should be noted that following days of report of intense fighting in the north of the country, the Ethiopian cabinet declared on the 2nd of November a nationwide state of emergency with immediate effect, while the central authority urging the citizens to prepare to defend the capital. The mass demonstration yesterday, 7th November, as well as other similar demonstrations in several cities in support of the federal government, is evident of the present reality. Distinguished members of the Council, since my arrival in Ethiopia on the 4th of November, after my visit to Sudan on a day earlier, I have met with the Prime Minister of Ethiopia, the President of Ethiopia, the President of Oromia, and had meaningful discussion with them on the ongoing escalation, with reflection on how to de-escalate tension and to pave the way for dialogue. During my meetings with the Prime Minister, we agreed that I pay a visit to Mekelle to meet the Tigrayan leaders. It is in this context that I traveled to Mekelle yesterday, 7th November, to engage the leaders of the northern region in an effort to de-escalate tension and to begin to find an amicable solution to the situation. As a summary to our discussions, all these leaders here in Addis Ababa and in the north agree individually that the difference between them are political and require political solution through dialogue. This, therefore, constitutes a window of opportunity that we can collectively tap into to assist the people of Ethiopia to find lasting solution to the ongoing crisis. It is, however, important to mention the window of opportunity we have is very little and that the time is short for any intervention in this regard. The ongoing conflict situation continues to have severe humanitarian consequences on the population, with huge impact on socioeconomic development and stability. The time is now for collective actions in finding lasting solutions to avoid further escalation of the situation, which may have direct effect on the strategic Horn of Africa region as a whole. Your Excellency, the President of the Council, please permit me, following the foregoing, to urge the Council to consider the following. One, strongly urge and encourage the federal government of Ethiopia and the Tigray People Liberation Front to engage in political dialogue without any preconditions. Two, call for an immediate and unconditional comprehensive ceasefire and cessation of hostilities by all parties. Three,
call for immediate and unhindered humanitarian access. 4, call on the parties to ensure respect and compliance with international humanitarian and human rights laws and practice. 5, call for an immediate commencement of an all-inclusive national dialogue and reconciliation. And 6, call on international community to rally behind the AU-led process in order to ensure coherence and unity of purpose for our peacemaking efforts in the Horn of Africa and particularly in Ethiopia. In the last 48 hours, Mr. President, as I said, I have visited Mekelle, capital of Tigray. I have consulted with the Prime Minister of Ethiopia, the President of Tigray, the President of Oromia region, and the President of the Republic of Ethiopia. I've also consulted with the chairperson of AU Commission. Tomorrow, I will be paying a visit to Amhara region and Afar region, all in effort to harmonize the views of the leaders in the area of withdrawal of troops from regions that are not theirs, and also in maintaining humanitarian access. All these, I believe, are very important, and they are the areas of priority that most of the leaders that I have consulted with have indicated. And I hope that with the efforts we have in hand, before the end of this week, we hope to have a program in hand that will indicate how we can get the humanitarian and withdrawal of troops all put together to meet the immediate demand of the stakeholders. Thank you very much, Mr. President. የተወደዳችሁ የአድባባይ ሚዲያ ሰዎች በዩናይትድ ኔሽንስ በተባበሩት መንግስታት ድርጅት ሴኩሪቲ ካውንስል ላይ የምስራቅ አፍሪካ ተወካይ የሆኑትን ሆነው የተመደቡትን የቀድሞውን የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆን በኢትዮጵያ ሄደው የሰሩትና እየሰሩት ያሉትን ነገር በተመለከተ ያቀረቡትን ንግግር ነው የሰማችሁት። በዛሬ ከተነገሩት ንግግሮች የተወሰኑ በተለይ በጣም አስፈላጊ ናቸው የምንላቸውን እንሰማለን። አሁን የአየርላንዷ ይቀጥላሉ። ምናልባት ወደዛ ከማለፋችን በፊት ግን የኦባሳንጆን ዋና ዋና ሀሳቦች በተመለከተ በአጭሩ ከለስ ማድረግ ያስፈልጋል። በነገራችን ላይ ኦባሳንጆ መልእክተኛ ናቸው። የኢትዮጵያ ጠላትም አይደሉም፣ የኢትዮጵያ የተለየ ወዳጅም አይደሉም። በወያኔው ዘመን አብረው ይሰሩ ነበር እንደ ማንኛውም ሀገር መሪ። ከዛ ውጪ አሁን ባለው የአፍሪካ ኢኒሼቲቭ ይዘው በመሄዳቸው ኢትዮጵያውያን በምንም አይነት መልክ በአማርኛም በሌላውም እንደው ተገቢ ያልሆነ ነገር መናገር መጻፍ ተገቢ አይደለም እና ከዚህ አንፃር አንድ ሁለት ሰዎችን ኮሜንት አድርጌያለሁ። አንድ ሰው ግን ለ5 ደቂቃ ያህል እረፍት ሰጥቻቸዋለሁ። በተለይ መልክን በተመለከተ የሚነገሩ ነገሮች ጥሩ አይደሉም። በተለይ ከኢትዮጵያውያን ሁላችን ጥቁሮች ነን፣ ሁላችን አፍሪካውያን እና እንደዛ ነገር ይሄ ተገቢ አይደለም። ከዛ ውጪ መልእክተኛ ናቸው፣ መልእክተኛ የሆኑ የመጡ ናቸው። በዛ ደረጃ ብቻ ነው ማየት ያለብን።
ይሄ ዋናው ቁም ነገር አይደለም። 6 ነጥቦችን ጠቅሰዋል ወይም ደግሞ ጥሪ አቅርበዋል። ከዛ ውስጥ የያዝካቸውን ብቻ ኮሜንት ልታደርግባቸው ትችላለህ ዲያቆን ዶክተር ግዛቸው። የቀሩትን እኔም ማስታወሻ ስለያዝኩ እነሱን አቀርባለሁ። ይቀጥሉ፣ ይጀምሩ መላከል። ኦኬ እንግዲህ በኦባሳንጆ ወደ ኢትዮጵያ ሄደው ከጠቅላይ ሚኒስትሩ ጋር እንደዚሁም ደግሞ ከኦሮሚያ ክልል ፕሬዝዳንት ጋር ከኢትዮጵያ ፌዴራል ዲሞክራሲ ሪፐብሊክ ፕሬዝዳንት ጋር መነጋገራቸውን ወደ መቀሌም ደግሞ ሄደው ከትግራይ ፕሬዝዳንትና ከስፖክስ ፐርሰናቸው ከአቶ ጌታቸው ጋር ያደረጉትን በፎቶግራፍም ቅድም ያየነውን ነው። እሱን ማድረጋቸውን ነግረውናል። ከነዚህ መሪዎች ጋር ስላደረጉት ዝርዝር ነገር የወጣ ሪፖርት የለም። በአጠቃላይ ያለውን ነገር ብቻ ከማን ጋር እንደተገናኙ ነው የተናገሩት። መጨረሻ ላይ ኦባሳንጆ ጥሪ አድርገው 5 ዋና ነጥቦች መጥቀስ ፈልጋለሁ። የተኩስ አቁም ይደረግ የሚለው ነው። የኢትዮጵያ መንግስት ከሰኔ ጀምሮ ተኩስ ማቆሙን የምናውቀው ነገር ነው። ሂውማኒቴሪያን አክሰስ የሰብአዊ መብት እርዳታ ድጋፍ ወደ ትግራይ ለመሆኑ ነው። በነገራችን ላይ እንደዚህ ይደረግ የሚሉት ትግራይን ብቻ ስለተመለከተ ነው። ወሎ ላይ አፋር ላይ የሆነውን በተመለከተ አሁን ጦርነቱ እየተካሄደ ራሱ ያለው አፋርና አማራ ግዛት ላይ መሆኑን በምንም መልክ ሲገልጹ አትመለከቷቸዋል። አንዳንድ ጊዜ በትግራይ ተጀምሮ ጦርነቱ ተስፋፋ ይላሉ። ልክ አሁንም ትግራይ ላይ ጦርነት እየተካሄደ እንደሆነ ነው አስመስለው የሚናገሩት። ትግራይ ላይ ጦርነት የለም፣ የሚጮህ ጥይት የለም። በእርግጥ የኢትዮጵያ አየር ኃይል 6 ጊዜ ጥቃት ማድረሱን እናውቃለን። ነገር ግን ያለው ምንድነው? በሰው ሕሊና እንዲሳል የተፈለገው ነገር ምንድነው? ጦርነቱ የተካሄደ ያለው ትግራይ ምድር ላይ እንደሆነ ፊል እንድናደርገው ነው። እኛ ኢትዮጵያውያን ስለሆንን ነገሩን ስለምናውቀው ነው እንጂ ትግራይ ግዛት ላይ ኃይለኛ ጦርነት እየተካሄደ እንደሆነ፣ የትግራይ ሕዝብ በየቀኑ እየተገደለ እንደሆነ ፈረንጆቹ ሌላውን የነሱን ኮሚኒቲያቸውን እንዲሰማው ማድረግ ችለዋል። እነሱ ያውቁታል። አሁን ሰዎች አያውቁም ብለን በነገራችን ላይ ማናስም ያውቁታል በደንብ እያንዳንዷን መረጃ። ምናልባትም ከብዙዎቻችን የተሻለ መረጃ አላቸው። ምክንያቱም የደህንነቱ መረጃ ይደርሳቸዋል፣ የስለላ መረጃ ይደርሳቸዋል። ኮሚኒኬዎች በዚህ በኢንተርናሽናል የዲፕሎማሲ ኮሪደሩ ወደዛ ወደዚህ የሚወረወሩ ደብዳቤዎችና ወረቀቶች ይደርሷቸዋል። እንደኔና እንደናንተ አይደለም። እንደኔና እንደናንተ ዝም ብሎ መንገድ ላይ ማንም ዩቲዩበር እንደፈለገ ጭንቅላታችን እንደሚያዞረው ወይ ደግሞ የተለየ መረጃ በውስጥ ደረሰኝ እያሉ ጭንቅላታችን እንደሚያዞሩት አይደለም። የተጣራ መረጃ አላቸው። ከኢትዮጵያ መንግስትም እንኳን ባይሆን በሳተላይቶቻቸው በምኖቻቸው አማካኝነት የተጣራ መረጃ አላቸው። ይሄ ከሆነ በኋላ ግን ጦርነቱ አሁን ያለበትን ሁኔታ ሲናገሩ አማራ ግዛት ላይ ጦርነት የተካሄደ አይመስልም። ወደ 5 ሚሊዮን የሚጠጋ የአማራና የአፋር ህዝብ በዚህ ጉዳይ አፌክት መሆኑን አይነግሩንም። ይሄ ዊልፉል የሆነ አቮይድ የማድረግ ነገር ኦሚሽን ነው። በነገራችን ላይ ውሸት ማለት አንድን ነገር ነጩን ጥቁር ማሩን ሬት ብሎ መናገር ብቻ አይደለም። ነጭና ጥቁር የተለያዩ መሆናቸውን አለመናገር፣ ሬትና ማር የተለያዩ መሆናቸውን አለመናገር፣ ይሄ ፐርፐስፉል የሆነ የተጠና ነገሮችን መግደፍ መተው ከውሸት ያልተናነሰ ውጤት ነው ያለው። ስለዚህ አሁን ጦርነቱ የተካሄደ ያለው የት ነው? ትግራይ ግዛት ነው? ትግራይ ግዛት አይደለም። ጦርነቱ እየተካሄደ ያለው የአማራ ግዛት ላይ ነው፣ የአፋር ግዛት ላይ ነው፣ የሌሎች ኢትዮጵያውያን ግዛት ላይ ነው። ይህን ደግሞ ህወሓት ላለፉት ከ30 ዓመቱ ስልጣን ሲመጣ መጀመሪያ የነገረን ነገር ነው። ከዚህ በኋላ ነው ያሉት፣ ከዚህ በኋላ ኢትዮጵያ ውስጥ ጦርነት የሚጀመር ከሆነ አንድም ጥይት ትግራይ መሬት ላይ አይጮህም። ጦርነቶች የሚደረጉ ከሆነ በአማራው መሬት ላይ ነው የምናደርገው ብለው የተናገሩትን ኤግዛክትሊ እየፈጸሙት ነው የሚገኙት። የተባበሩት መንግስታት ድርጅት ትልልቆቹ መንግስታት አሁንም ጦርነት ሲተካሄድ የሚመስለው ከሰኔ በፊት እንደነበረው በትግራይ ግዛት ላይ ነው የሚመስለው። ጦርነት የተካሄደ ያለው ሌላ ቦታ ነው። እየወደመ ያለው ንብረት ሌላ ቦታ ነው። ከትግራይ የተረፈው አይደለም። አሁን ሌላ ቦታ እየተካሄደ ያለው ሜጀር ጦርነት ነው። ትግራይ ይሄን የመሰለ ጦርነት አላየችም። በነገራችን ላይ በመጀመሪያ ላይ በሰሞን በነበረው ጦርነት አሁን እየተካሄደ ያለው አይነት ጦርነትና ውድመት አላየችም።
የዚህ ጦርነት ሜጀር ዴቫስቴሽን እየተካሄደ ያለው ከሰኔ በኋላ በአማራና በአፋር ግዛት ላይ ነው። ይሄም ደግሞ ህወሓት ለ30 ዘመን የነገረንን ነው ተግባራዊ ያደረገ የሚገኘው እና ይሄ ዊልፉል የሆነ በጣም ከፈቃደኝነትና ከጠማማነት የመነጨ ችግሩ የት ቦታ እንዳለ አለመናገርን ጭምር የሚያሳይ ነው እና ኦባሳንጆ በእነዚህ በጠቀሳቸው 6 ነጥቦች ላይ ተወሰኑትን ብቻ ነው የምነግራችሁ። ሁማኒታሪያን አክሰስ ይሰጥ። በቀደም ዕለት በአዲስ አበባ ግልጽ የተደረገው የኢትዮጵያ ሰብአዊ መብት ድርጅትና የዓለም አቀፉ ሰብአዊ መብት ድርጅት ሁማኒታሪያን አክሰስ በኢትዮጵያ መንግስት አልተዘጋም ወይም ፋሚን አዝ ዎር አዝ ዌፐን ችጋርን ወይም ደግሞ ጦር ምንድነው ረሃብን እንደ ጦርነት ዘዴ መጠቀም የተባለው የኢትዮጵያ መንግስት ላይ ሲነገር የነበረው ነገር ትክክል አይደለም ብለው ነግሮናል። እቺ ቃል ግን ተመልሳ መጣለች። ሌላው ሪስፔክት ኮምፕላያንስ ቱ ኢንተርናሽናል ሎ ነው፣ የዓለም አቀፍ ህግጋትን መጠበቅ ነው። ይሄ ተገቢ ነገር ነው። ሴቶችን መድፈር፣ ጦርነትን እንኳን ቢካሄድ ሴቶችን መድፈር፣ ምንም አቅም የሌላቸውን ንብረታቸውን ማውደም ይሄ ከጦርነት ህግ ውጪ ነው። በተለይም ደግሞ ምንም ጥይት ባልተተኮሰባቸው ሰዓታት ላይ አማራ ክልል ሆን ብሎ እየወደመ እንደሆነ የምናውቀው ጉዳይ ነው። ይሄ ማን ይህን እያደረገ ያለው የሚለውን ነገር ማንም ሰው ሊያውቀው የሚችል ነገር ነው። ሌላው ኮል ፎር ኦል ኢንክሉሲቭ ዳያሎግ፣ ሁሉንም ያካተተ ዳያሎግ ወይም ውይይት መደረግ አለበት የሚል ነው። ይሄ ችግሩ አይታየኝም። ማን ነው የሚካተተው የሚለው ላይ ካልሆነ በስተቀረ አሸባሪው ይካተታል ወይስ አይካተትም የሚለው ካልሆነ በስተቀረ። ሌላው በመጨረሻ ላነሳው የምፈልገው ዲያቆን ዶክተር ግዛቸው ኮል ፎር ኢንተርናሽናል ኮሚኒቲ ቱ ራሊ ቢሃይንድ አፍሪካን ሌቭድ ኢኒሺቲቭ ብለዋል። በዚህ የአፍሪካን ችግር በአፍሪካውያን መፍታት የሚለውን የአፍሪካውያንን ጥሪ ዓለም አቀፉ ማህበረሰብ ከኋላ ሆኖ ይደግፍ ነው። እንደምታዩት ነጭ ከሌለበት አንድ እንደ ለአመል ያህል ልክ እንደ ቁንዶ በርበሬ ወይም ደግሞ እንደ ጨው አንድ ነጣ ያለ መልኩ ነጣ ያለ ሰው መሀል ላይ ካልገባ አፍሪካውያን ራሳቸውን ችግራቸውን በራሳቸው ይፈታሉ የሚለው ነገር የለም። ለምንድን ነው የራሳችንን ችግር እንድንፈታው ያልተፈቀደልን? ኢትዮጵያውያን ችግራችን እንዳንፈታው ያልተፈቀደልን ለምንድን ነው? ይሄ ችግር አሁን ባለበት ደረጃ ኤስካሌት እንዲሆን፣ አሁን ባለበት ደረጃ እጅግ በጣም አውዳሚ እንዲሆን የነዚህ ሁሉ ለኢትዮጵያ መፍትሄ እንፈልጋለን የሚሉት መንግስታትና ድርጅቶች እጅ የለበትም ወይ? ይህን ጥያቄው ለእናንተ ተዋለሁ። ዲያቆን ዶክተር ግዛቸው አንተን ኮሜንት እንስማ። ሚዩት አድርግልኝ። ይሰማል አሁን? ወላሂ ነው ግሩፕ አድርገው ነው ያነሷቸው የፕሬዚዳንት ኦሉሴጉን ኦባሳንጆን የናይጄሪያውን ፕሬዚዳንት እና የአሁኑ የአፍሪካ ህብረት ልዩ መልእክተኛ ናቸው። በነገራችን ላይ የኦሉሴጉን ኦባሳንጆ ወደ መቀሌ ሲሄዱ አብሮት ሄዱ ከተባበሩት መንግስታት የሰብአዊ እርዳታ ኃላፊ ጋር ነው ወደ መቀሌ የተጓዙት። ፕሬዚዳንት ኦሉሴጉን ኦባሳንጆ ካነሷቸው ነጥቦች መካከል መላኬዶም በቀዳሚነት ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር ውይይት ካደረጉ በኋላ እና ይሁንታውን ካገኙ በኋላ የኢትዮጵያን መንግስት ይሁንታ ካገኘው በኋላ ነው ወደ መቀሌ እንዲሄድ የሆነው የሚል ጥሩ ዲፕሎማቲክ የሆነ የኢትዮጵያን ገቨርንመንት ያስቀደመ ንግግር አንስተዋል። እንግዲህ ኦሉሴጉን ኦባሳንጆ የሚታወቁበት በዲፕሎማሲያዊ ንግግራቸው ነው። ከዚህ በፊት ወታደራዊ መሪ እንደነበሩ ይታወቃል። በ1976 እስከ 1979 ጀምሮ በኋላ ላይ ከ1999 ጀምሮ እስከ 2007 እንደ አውሮፓውያን አቆጣጠር የናይጄሪያ ፕሬዝዳንት ናቸው። በዚህ 1999 እስከ 2007 ባለው ደግሞ ዓመተ ምህረት ባለው ከህወሓት ጋር የበለጠ እንደሚቀራረቡ እርስዎም ቅድም አንስተዋል። ስለዚህ መሪዎችን በቅርብ የማወቅና የአፍሪካን ዲፕሎማሲ የማወቅ ልምዱ አላቸው እና ካነሷቸው ነገሮች አንዱ ሱዳን ከሄድኩ በኋላ በቀጣይ ዕለት ወደ መቀሌ ባደረግኩት ትርጉም ያለው ውይይት አድርገናል ነው ያሉት። እሳቸው ከትግራይ ክልል በሳቸው ቋንቋ ቲፒኤልኤፍ የሚለውን በደንብ ጠርተዋል። ትግራይ ፒፕልስ ሊበሬሽን ፍሮንት ሊደርስ ጋር አሁን ያለው የዚህ የሰላም ማጣቱ ጉዳይ ኤስኬሌት ማድረጉን በደንብ አድርገን አውስተናል ነው የሚሉት። ይሄኛው ዲስኬሌት ወይም እየጨመረ የመጣው የሰብአዊ መብት ጥሰቱ እንዲረጋጋ ምን ማድረግ እንዳለብን ትርጉም ያለው
ውይይት አድርገናል ነው የሚሉት እና ከመሪዎቹ ጋር በደንብ ተገናኝተናል። አሁን ጊዜው ብለው እሳቸው ደጋግሞ የሚያነሱት it's time to collective action ነው የሚሉት ደጋግሞ የሚሉት የጋራ የሆነ የተጠናከረ ማዕከላዊ የሆነ ውሳኔ ወይም መፍትሄ ማምጣት ይገባናል የሚል ነው። ከኢትዮጵያ መሪዎች የኢትዮጵያ መንግስት ኃላፊዎችም ጋር ያለን የፖለቲካል ዲፈረንስ ነው needs a political solution ነው ያሉት ብሎ የሚያነሱበት ቦታ አለ። ፖለቲካ ያለ ልዩነት ነው ፖለቲካዊ መፍትሄ ይፈልጋል ብለው ያነሱት ነው። እርሶ ደጋግሞ እንዳሉት በተራ ቁጥር 1 2 እያሉ የጠቀሱት ኢሚዲየት አክሽኖች ከሚያስፈልጓቸው ሁሉም ፓርቲዎች ወደ ሰላም ወደ እርቅ መምጣት አለባቸው የሚል ነገር አንስተዋል። ግን ሳያሰምሩት ያለፉት ደጋግሞ እንደሚባለው በኋላ እናነሳቸዋለን በራሻም በቻይናም ደጋግሞ በሚባልበት መንገድ የአፍሪካ ችግር አፍሪካዊ መፍትሄ እንደሚያስፈልገው ሁሉም የሚያምኑበት ወገን እንደሆነ አጽንኦት ሰጥተዋል። ከኢትዮጵያ መንግስትም ጥሩ ተቀባይነት እንዳገኙ ቆይታቸውንም አንስተዋልና በዚህ ዲፕሎማሲያዊ ንግግራቸው እኔ መልካም ሆኖ አግኝቼዋለሁ። መላክ ሄዶም እርሶ በሰፊው ሄደውበታል። ሌላ እንደው ሳንጠቅሳቸው ማለፍ የሌለብን ጉዳዮች አሉ። አንደኛው ትናንትና በኢትዮጵያ በተለያዩ ቦታዎች ላይ የተደረጉትን ሰላማዊ ሰልፎች አንስተዋል። ይሄ ደግሞ መንግስት ያለውን ወይ ደግሞ የኢትዮጵያ ህዝብ ከመንግስት ጋር አብሮ ይሄን ጉዳይ በተመለከተ በአንድነት እንደተነሳ ያሳያል ብለው ይሄ በጣም ከመንገዳቸው ወጥተው ነው ይሄን ኮሜንት ያደረጉትና ትልቅ ኮሜንት ነው። ይሄ ለኢትዮጵያ መንግስት ትልቅ ሪኮግኒሽን ነው። ሁለተኛው ከትግራይ መሄዳቸውን ተናግረዋል። በነገራችን ላይ እቺ ሶፋን አስቀድም ያልናት እንግዲህ ከወልዲያ ለስኮላርሺፕ ተሰጥቷት ይሁን ከተወሰዱት እቃዎች አንዷ እንደሆነች እየተናገረ ያለው ለየት ያለች ናት። መቼም በዓለም ላይ አንድ አይነት ሶፋ ብቻ ነው ያለው ማለት ባይቻልም፣ ነገር ግን ባለቤቱ እቺ ሶፋ የኔ ናት ብለው መናገራቸውን በሶሻል ሚዲያ ላይ ሲንሸራሸር መዋሉ እንደው ለማስታወስ ያህል ነው። ለማንኛውም እሱ አይደለም ዋናው ቁም ነገሩ። ከዶክተር ደብረጽዮን ጋር ተወያይተዋል። ሌላ አንድ ያየሁት ነገር ምንድን ነው? የኦሮሚያ ፕሬዚደንት የፌደራል መንግስቱ ፕሬዚደንት አግኝቻቸዋለሁ የአማራና የአፋርንም ደግሞ ብለው ተናግረዋል። እና ምንድነው ተጠቅሶ ያየሁት? ንግግራቸው ይሄው ነው። ዲያቆን ዶክተር ግዛቸው ንግግራቸው ይሄ ጽሁፉ ብላለው ይሄ ነው። ይሄንን ግን አንዳንድ ሰዎች ሆን ብለው እኔ እኮ እንዴት ያለ ፈተና ውስጥ እንደገባን እኮ ምን አድርገው አጣመሙት? ለምንድነው ኦባሳንጆ ከኦሮሞ ፕሬዚደንት ብቻ ጋር ከኦሮሚያ ይቅርታ ፕሬዚደንት ብቻ ጋር የተነጋገሩት ያችን ኦሮሞማ የምትባለው ነገር ለማምጣት ነው ብለው ጽፈው አየሁኝ። በዚህ ጊዜ እንኳን በኢትዮጵያ ቁማር መጫወት እንደው አያቆምም። በዚህ ጊዜ እንኳን ገደል አፋፍ ላይ ቆመን ሌላ ጊዜ እንደፈለገ እንስቀለው መንግስት የተባለውን ወይ አለቆች የተባሉትን የፈለጋቸውን ጠቅላይ ሚኒስትር ሆነ ፕሬዚደንት ሆነ ኢትዮጵያ የገደል ጫፍ ላይ ቆማ እንኳን ቁማር መጫወታችንን ግን አለመተዋችን በጣም አሳዝኖኛል። ይሄ ከኢንተርናሽናል ኮሚኒቲ ቅድም ካልነው ከዎርፌሩ ጋር ዲያቆን ዶክተር ግዛቸው ከዚህ ከሃይብሪድ ዎርፌር ጋር የተገናኘ ነው። እያንዳንዱ እንኳን እየወሰዱ ትዊስት እየተደረገ ይሄ የእኛ ባለስልጣናት የተናገሩት አይደለም፣ የሌላ ሀገር ተወካይ የተናገሩ እሷንም እንኳን ወስደው ትዊስት አድርገው ለሌላ ነገር ለማዋል የተጠቀሙበት ያለው ነገር በጣም የሚገርም ነገር ነው። እኔ የኢትዮጵያውያን ወንድሞች ይሄ እንደው ባይበላስ ቢቀር ምን አለበት በእውነት በኢትዮጵያ ጉዳይ ቁማር ከመጫወት። ለማንኛውም ይህን ማየቴን መታዘቤን መናገር ፈልጋለሁ። ከዚህ ቀጥሎ ልንሰማቸው የሚገባዋሉ። አንደኛ የአየርላንዷ አምባሳደር፣ ሁለተኛ የዩኤስ አምባሳደር፣ እንደዚህ ሁለቱ የግድ ልንሰማቸው የሚገባቸው ናቸው። የአየርላንዷን እንሰማለን። ኮሜንት ጨምሮ ካለ መጨመር ይችላል። ደግሞ እሺ፣ እዚሁ ላይ ልጨምር። ምናልባት ኮሩ ስለሆነ ዋናው መሰረታዊ ነጥብ ስለሆነ መላኬቶም ጥሩ አንስተዋል። ይሄ እሳቸው ያሉትን ቋንቋ መጠቀም እፈልጋለሁ። ዲሞንስትሬሽኑ ኢትስ ኦብቪየስ ነው ያለው። ኢትስ አን ኦብቪየስ ሰፖርት ነው ያሉት። በየቦታው በተለያዩ ክፍላት ሀገራት ራሊዎች ሲደረጉ ወይም ሰላማዊ ሰልፎች ሲደረጉ ነበረ እና አሁን ላለው ከረንት ሲቹዌሽን ኢትስ አን ኦብቪየስ ሰፖርት እያሉ አንስተዋል። በሌላ በኩል በጣም ዲፕሎማቲክ በሆነ መንገድ ነው ያነሱት።
በትግራዮቹ ባለስልጣናትና በኢትዮጵያ መንግስት መካከል ያለውን በቃላትም ሳይዛነፉ ነው። በነገራችን ላይ ቅድም እርሶም እንዳነሱት ያገኟቸውንም ሰዎች በትክክል አንስተዋቸዋል። ቀጥሎም ያገኟቸውንም ሰዎች እንደዚሁ አንስተዋል። ያገኟቸው ሰዎች ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ብለዋል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ብለዋል። የኦሮሚያ ፕሬዝዳንት ብለዋል። እነዚህን ሰዎች እንዳገኙና ወደ መቀሌ ባደረጉት ጉዞ ደግሞ አብሯቸው የተወያዩቸውን አቶ ዶክተር ደብረጽዮን ገብረሚካኤል እንዲሁም ሌሎች ሰዎችን እንዳገኙ አንስተዋል። እዚህ ጋር ሳናነሳው ማናልፈው ቱ ሃርሞናይዝ ያለውን ሁኔታ ሙሉን እንድረዳው ብሎ ያነሷቸው ነገ ደግሞ ወደ አማራና ወደ አፋር ክልል ሄጄ ከባለስልጣናት ጋር እገናኛለሁ ብለው በመጨረሻ አንስተዋል በንግግራቸው መካከል ማለት ነው። ስለዚህ ትልቁን ፒክቸር መሳሌ የፈለጉበት ዲፕሎማቲክ ስራ እየሰሩ ያለ ይመስለኛል። እንግዲህ በይህንን በቀናነት ሳይደነቁ ማለፍ ያለብን ሳናደንቅ ማለፍ ያለብን አይመስለኝም። ማለት ያ ገርስልን በዚህ ወደ አየርላንዷ እናልፋለን። እንግዲህ በእውነቱ የሚነገረው ንግግር የሚነሳው ሀሳብ ሁሉ በጣም የሚያበሳጭ እንደሆነ ለኢትዮጵያውያን ይገባኛል። ነገር ግን ይሄ ደግሞ ታሪክ አይናችን ፊት ታሪክ እየተከወነ ስለሆነ መስማት ያስፈልጋል። ራሳችሁን አስቡ እስቲ በሊግ ኦፍ ኔሽንስ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ንግግር ለማድረግ ተነስተው ያ ሁሉ የጣሊያን ጋዜጠኛ እና የጣሊያን ዝርያ ያላቸው ሰዎች ሲጮሁባቸው ንግግራቸውን ሲያቆሙ ራሳችሁን በነሱ ቦታ አድርጋችሁ እዩት። ኢትዮጵያ አሁን እንደዛ እኮ ነው ያለችው። ኢትዮጵያ አሁን ሀሳቧን እንኳን ለመስጠት እውነቷን እንኳን ለመናገር ጆሮ የተከለከለችበት ጊዜ ነው። ሲኤንኤን አይናገርላትም፣ ቢቢሲ አይናገርላትም፣ ዋሽንግተን ፖስት፣ ኒውዮርክ ታይምስ፣ ቴሌግራፍ ወይም ኢኮኖሚስት አይጽፉላትም፣ አልጀዚራ አይመሰክርላትም። እና አንዲት ውብ ሴት እጇም እግሯም ታስሮ አፏም አይኗም ተሸብቦ አድርጋችሁ መሳል ትችላላችሁ። ኢትዮጵያ አሁን እንደዛ ናት። የሚደበድባት ሰው አጠገቧ ቆሞ ዳኛው ለሱ እየፈረደለት፣ ተደብዳቢዋ ሴት ግን እጇንም እግሯንም ታስራ እንዳታለቅስ እንኳን አፏ ታፍኖ አድርጋችሁ ትወስዱ ትችላላችሁ። ስለዚህ ለማንኛውም ይህንን የአየርላንዷን እንስማና እንመለሳለን። አብራችሁን ቆዩ። Thanking Undersecretary General De Carlo and in particular you, High Representative Obasanjo, for your really important briefings. In the context of what we've just heard and the excellent work that the High Representative is already doing, despite the uncertainties we heard from Undersecretary General De Carlo, we want to believe that we may just be beginning to see possible pathways emerge for an end to this crisis. We certainly share the view that we dare not miss the window of opportunity for peace. That's why when I consider this conflict, my abiding feelings are of shame and frustration. Shame because as a council, we around this table have stood by as this crisis has intensified over the past year, causing immeasurable suffering for millions of Ethiopians. Frustration because the council's voice matters on this issue and it has the power to deliver change. We remained silent for too long. But today I want to commend our African colleagues with whom we worked to gain agreement at last on a council statement last Friday, a council statement that calls squarely for an immediate ceasefire. That African leadership in New York is also manifest at African Union headquarters, where we saw the African Union PSC meet just today, and importantly also on the ground where it matters most to the people of Ethiopia. We depend on regional leaders, in particular on you, High Representative Obasanjo. We rely on regional organizations, including IGAD, which have a crucial role to play in engaging with all sides, supporting mediation efforts, and ultimately assisting Ethiopia to find a solution to this crisis. We welcome the efforts that are taking place as we speak. We call on everyone in Ethiopia to embrace this opportunity. Time is of the essence. Your people are putting their faith in you. For the good of your country, the fighting needs to stop. The talking needs to start. We are 1 year on from the beginning of this crisis.
Today, we must ask ourselves if we as this council have done enough to prevent catastrophe, a catastrophe that is causing untold harm to the people of Ethiopia. As each month passes, we have seen the situation deteriorate. For the ordinary people of Ethiopia, their futures are being stripped away. As we heard last week from the OHCHR and the Ethiopian Human Rights Commission, there have been shocking human rights abuses committed during this conflict. Women, men, and children have been raped in horrific fashion, and let me be clear, civilians have borne the brunt of the violence. International humanitarian law and human rights norms have been cast aside. Meanwhile, vital, life-saving aid has been blocked from reaching starving and sick people. In recent days, the situation has become even more grave. Humanitarian operations across northern Ethiopia have effectively ground to a halt. Military operations have escalated. A state of emergency has been declared, suspending the basic rights of Ethiopian citizens. More people have been displaced. Lives and livelihoods have been lost. We've also witnessed increasingly shocking incidences of hate speech and dehumanizing language that risk inciting the worst type of violence against individuals or groups within Ethiopian society. We simply cannot stand by and allow this to continue. Too many lives are at stake. Meanwhile, continued military actions and mobilization now threaten the very stability and territorial integrity which are vital for Ethiopia and for the region. Today, our messages are to all parties. Today, our messages are clear and simple. First, it's paramount that all parties must immediately facilitate the provision of life-saving humanitarian aid to those who desperately need it in line with international humanitarian law. Second, we need an immediate end to the fighting. Civilians must be protected. Third, we need all parties to the conflict to embrace negotiations towards a lasting political solution. Fourth, that chilling hate speech, dehumanizing language, and incitement to violence must end. Accountability is imperative. Fifth, we need an inclusive and Ethiopian-led national dialogue that includes all regions and stakeholders. We cannot wait any longer to act on these 5 important steps. Mr. President, Ethiopia has been an inspiring example of peace and stability in Africa. Ireland's relationship with Ethiopia is one of our oldest and closest on the African continent. We remain deeply committed to supporting Ethiopia and its people. It is also shocking and tragic that the entire country now risks being overrun by violence and conflict. This unnecessary war must end now. All sides in Ethiopia must turn the tide towards peace and now steer the country back to where the people of Ethiopia deserve to be, on a hopeful pathway to peace. Thank you, Mr. President. የአየርላንድ አምባሳደር ናቸው የተናገሩት። እንግዲህ እንደሰማችሁት ከሌላው ጊዜ የተለየ ንግግር እንዳደረጉ ነው የሚሰማኝ። ጠቅላላ ያለ ነገር የተናገሩት ከዚህ በፊት እንደለመዱት የኢትዮጵያ መንግስትን ብቻ በሁሉ ነገር ተጠያቂ አድርገው የሚወጡበትን ነገር ቀየር ያደረጉ ይመስለኛል። ነገር ግን ኤድ ብሎኬድ አለ የምትለዋን ቃል ግን አሁንም አልተዋትም። ኤድ ብሎኬድ የለም፣ የኤድ ብሎኬድ አልተደረገም ነበር። ወደ ትግራይ ኤድ ብሎኬድ የእርዳታ እህሎች ወይም ሌሎች አስፈላጊ ነገሮች ወደ ትግራይ እንዳይገቡ ተከልክለዋል የሚለውን አልተከለከለም ብለው 2 ትልልቅ ድርጅቶች መናገራቸውን እዚህ ላይ መጥቀስ አልፈለጉም። እነዚህ ኪወርዶች ናቸው በነገራችን ላይ። ምክንያቱም ኢትዮጵያን በዓለሙ ፍርድ ቤት አቁሞ በሌለችበት ከሶ እንዲፈረድባት እያደረጉት ያሉት እነዚህ አይነት ቃላት ናቸው። ጄኖሳይድ፣ ኤድ ብሎኬድ፣ ምንድነው ምናዘ ዌፐን ኦፍ ዎር፣ ፋሚን አዝ ዌፐን ኦፍ ዎር እያሉ ነው የሚከሷት። እና እነዚህ ቃላት ዲባንክ መደረግ አለባቸው። ውሸት ናቸው፣ የሌሉ ነገሮች ናቸው የሚለውን የግድ ማንሳት ይኖርብናል። እዚህ ላይ ኮሜንት አድርግና የሚቀጥሉትን ደግሞ እንሰማለን። ዲያቆን ዶክተር ግዛቸው። እውነት ለመናገር መላኬዶም ከዩኤን ሴኩሪቲ ካውንስል ወይም ከተባበሩት መንግስታት
ስብሰባዎች መካከል በጣም ብዙ ለመስማት ማልደሰትባቸው ድምጾች መካከል እኚህ ሴት ናቸው። ብዙን ጊዜ አንድ ነገር ሳናነሳ ማለፍ የለብንም። መላክ ሄዶም የዩኤን ሴኩሪቲ ካውንስል ስብሰባ ከመጀመሩ በፊት በሚደረገው ጋዜጣዊ መግለጫ ከሚሳተፉት ቀዳሚ ሀገራት መካከል ኖርዌይ እና አይርላንድ በጣም ተጠቃሾች ናቸው እና እኚህን ሰው እዛ ላይ በደንብ እናያቸዋለን እና ፕሪቴክስቱ ኔጌቲቭ ነው። ሁል ጊዜ ወደ ስብሰባ የሚገቡበት መንፈስ ስብሰባው ላይ ሊያመጡ የሚፈልጓቸውን ነገሮች የሚያሳይ ነው እና ከዛ አንጻር በበጎ ንግግራቸው ልተረጉማቸው ከማልችላቸው ሰዎች መካከል እኚህ ሴት ናቸው። እውነት ለመናገር ይህን ፊሊንጌን ሳልናገር ማለፍ አልፈልግም። በነገራችን ላይ አይርላንድን ማንሳት ይኖርብናል። ኢትዮጵያውያን እያዳመጡን ስለሆነ አይርላንድ ከኢትዮጵያ ወደ 16 ጊዜ በቆዳ ስፋቷ የምታንስ ሀገር ናት። በሰውም ብዛት ኢትዮጵያ ወደ 102.9 አካባቢ ወይም ወደ 100 ሚሊዮን አይርላንድን ትበልጣታለች እንደሚታወቀው እና ይሄን ስናስብ በጥቂት ሀገር ተወካዮች የብዙ ዓመት ባለታሪክ እና በብዙ ሰዎች መኖሪያ በባህል በመከባበር እነሱ አውሮፓውያን ያመጡትን ሳንቀበል ሳንለያይ የኖረውን ህዝብ መካከል ላይ መግባት የሚፈልጉበት ነገር በደንብ ብዙም ግልጽ አይደለም። እንደሚታወቀው አይርላንድ ከምትታወቅባቸው ነገሮች መካከል መላኬዶም የኢንፍራስትራክቸሮችን በመስጠት ኑትሪሽን እና ይሄ ጤናን በተመለከተ በምታደርጋቸው ውሃ ማፍለቅ በእንደዚህ አይነት እርዳታዎች ነው አይርላንድ ከኢትዮጵያ ጋር ከምትገናኝባቸው ጥቂት ነገሮች መካከል ይሄ ነው። ስለዚህ ይሄንን ዳራ ማንሳት ያስፈለገበት በዚህ ያክል እነዚህ ጥቂት ሀገራት በዘንድሮ ስብሰባ በተለይ 15 ሀገራት ሜክሲኮን ጨምሮ ስብሰባውን በአስቸኳይ ያስጠሩ ሀገራት መካከል ሁል ጊዜ ከሚገኙ ሀገራት መካከል አይርላንድ አንዷ ናትና ንግግራቸውን ለማንሳት ያክል ካነሱት ሁለት ነጥቦች መካከል የተከበሩ ኦለሳንጎ ኦባሳንጆን ዊ ዲፔንድ ኦን ዩ ብለዋቸዋል። እርስዎ በሚያመጡት የአፍሪካ ህብረት ልዩ መልእክተኛ እንደሆኑ እናውቃለን። እርስዎ በሚያመጡት ሀሳብ ዲፔንድ እናደርጋለን ብለዋል። የኢንተርገቨርንመንታል አውቶሪቲ ኦን ዴቨሎፕመንት የሚባለው የኢጋድ 7 ሀገራት ያሉት ማለት ነው። ጅቡቲ፣ ኢትዮጵያ፣ ሳውት ሱዳን፣ ሶማሊያ፣ ኡጋንዳ እና ኬንያ ይመስሉኛል 7ቱ ሀገራት ያሉበት አሁን በቅርብ ጊዜ ሱዳን ላይ በተፈጠረው ጦርነት ወይም አለመግባባት ሱዳን ከኢጋድ ወጣለች የሚባል ነገር ቢኖርም ኢጋድ በሚያመጣው ውሳኔ የተባበሩት መንግስታት የአፍሪካ ልዩ መልእክተኛ እርስዎ በሚያመጡት ውሳኔና ሀሳብ እንስማማለን ብለው ደግሞ ፕሪቴክስቱን ጀምረው በኋላ ላይ የሚያመጧቸውና በጣም ጊዜው እጅግ ረፍዷል። ኢትዮጵያን ሌድ የሆነ ኢትዮጵያ የጋራ መግባባት ያለበት ኢትዮጵያውያን ሁሉ በጋራ የሚመክሩበት ውይይት ያስፈልጋል ብሎ የተለያዩ ፖለቲካ ፓርቲዎች አብረው በአንድ ላይ መወያየት እንዳለባቸው ያነሳሉ። ይሄም የሚያሳየው በቅርቡ እነ ሮይተርስ፣ ብሉምበርግ፣ አልጀዚራ እንግሊሽ እና ሌሎቹ ሲዘግቡ የነበሩት የ9 የፖለቲካ ፓርቲ ተወካዮች ልበላቸው ሰዎች የተሰባሰቡበት ምክክር ላይ ከታላቋ ሀገር አሜሪካ እንግሊዝን ጨምሮ አይርላንድ፣ ኖርዌይ እና ሌሎች ሀገራት ምን ያህል እንደተሳተፉበት ሊያሳይና ሊጠቁም የሚችል ነገር ነው እና ካለው ከፕሪቴክስቱ ወይም ቀድሞ ወደ ስብሰባ ከመግባታቸው በፊት ጀምሮ ከሚናገሩት እና የስብሰባውን ሀሳብና ዳይሬክሽኑን ማስያዝ የሚፈልጉባቸውን ነጥቦች ስናገኛቸው ኢትዮጵያ ሉዓላዊነቷን በተመለከተ ፖለቲካል ኢንዲፔንደንስ ወይም በፖለቲካ የራሷን ውሳኔ መወሰን ስልጣኗን በተመለከተ የዳር ድንበሯን መጠበቅና የሀገራዊ ህልውናዋን በተመለከተ ጥርስ ከነከሱ የሀገራት የዩኤን ሀገራት ተወካዮች መካከል እኚህን አያቸዋለሁ። እንደተለመደው ብዬ ባልፍ ይሻለኛል። ሴትዮዋን ንግግር ሰምተናቸዋል። በዚህ መንገድ ኢትዮጵያውያን ታዝበው ቢያልፉት መልካም ነው ብዬ አስባለሁ። እኔ እንደዚህ ነው የተረዳሁት። ያጠፋሁት ካለ ማቃናት ይችላሉ ማለት ነው። አይ ጥሩ ነው። ጥሩ አድርገን ያቀረብከው። እንግዲህ በዚሁ ወደ
የቱኒዚያ መንግስት አራት ሀገራትን ወክለው ነው የሚናገሩት። እነ ኬንያን፣ አንዲት ደግሞ አይላንድ አለች፣ እነሱን ገምት አንድ ላይ አድርገው A+3 የተባሉ የዚህ ሴኩሪቲ ካውንስል ላይ ያሉትን አንድ ላይ ወክለው ስለሚናገሩ እሳቸውን ብንሰማ ጥሩ ነው። በነገራችን ላይ ልብ ብላችሁ እንደዚህ ኪወርዶች እንድትፈልጉ ፈልጋለሁ። አንደኛው ይሄ ኤድ ብሎኬድ የሚለው ጄኖሳይድ የሚለው ይህን የመሳሰሉ ነገር ኪ ቃላት ናቸው። ማን ስለሚናገራል የሚለውን ለማወቅ በቱኒዚያ የተነበበው ዛሬ ባለፈው ጊዜ ታስታውሱ እንደሆነ ጁላይ ላይ ነው ኦገስት ላይ የነበረው ላይ በኬንያ ነበር የተነበበው የነዚህ ሀገሮቹ አንድ ላይ መግለጫ የተነገረው። ዛሬ ደግሞ በቱኒዚያ ነው። እስቲ እንስማቸው እና እናዳምጣቸው። ብዙዎቹ አፍሪካ ኢትዮጵያ ታላቅ ሀገር መሆኗን፣ የሲቪላይዜሽን እናት መሆኗን፣ የሉዓላዊነቷ ሀገራዊ ሉዓላዊነቷ እንዲነካ እንደማይፈልጉ መናገር ጀምሯል። እኔ አንድ የተለየ ነገር ሆኖ ነው ያገኘሁት። ደግሞ በኋላ ላይ ደግሞ ተመልሰን እስቲ የባይደንን መንግስት ደግሞ መግለጫ አብረን እንሰማለን። በእውነቱ የአሜሪካ ለማለት እንኳን ይቸግረኛል፣ የባይደን መንግስት ነው የምለው እኔ። እስቲ የቱኒዚያን 3 ሀገሮችን ጨምረው የተናገሩትን አብረን እናዳምጣለን። Our sincere condolences to the government and people of Niger for the heinous terrorist attack that took place recently in the country. I thank His Excellency President Obasanjo, the African Union High Representative for the Horn of Africa, and Under-Secretary General for Political and Peace-Building Affairs, Ms. Rosemary DiCarlo, for their insightful presentations. We thank President Obasanjo for his extensive efforts within the African Union-led process, and we welcome in this regard the communique of the African Union Peace and Security Council issued today on the situation in Ethiopia. I also welcome the participation of the permanent representative of Ethiopia. Mr. President, 1 month after our last meeting, the situation in Ethiopia continues to deteriorate dangerously, especially during the last 2 weeks, bringing this sister nation every day closer to a full-scale civil war, which, if not stopped immediately, could result to unprecedented violence and widespread atrocities and threaten the unity and territorial integrity of Ethiopia, with the potential to occasion destabilizing effects in the wider region. The A3+1 is deeply concerned over the escalation of military confrontation in northern Ethiopia and its expansion to the Amhara and Afar regions, as well as about its impacts on the humanitarian front. Once more, we highlight that the priority at this stage is to achieve an immediate ceasefire, which is crucial to allow for an unrestricted humanitarian access to the affected communities, as well as for the re-establishment of public services in all the conflict areas. We therefore call for the immediate cessation of hostilities, the full respect for the life and property of civilians, as well as state infrastructure, and urge the parties to the conflict to constructively engage in discussions to seek a peaceful solution and pave the way for an inclusive Ethiopian-led dialogue and to national reconciliation in the interests of the country. At the same time, we remind all parties that they should respect their obligations under international humanitarian law and human rights law, with particular regard to the protection of civilians, which requires all parties to urge their supporters to abstain from acts of reprisal against any community and refrain from hate speech and incitement to violence and divisiveness, as stated by the chairperson of the African Union Commission on November the 3rd. All Ethiopians are one people. As A3+1, we urge all Ethiopians to embrace one another and to refuse to be pitted against one another on account of ethnic, religious, or other identities. Mr. President, today, peace and security in the Horn of Africa is at risk. The lives
of millions of men and women and children are at stake. And we have a huge and historic responsibility to prevent large-scale atrocities and famine, and to forestall possible destabilization of the region. Today, we have a strong need for diplomacy and for mediation. We welcome the initiatives of the United Nations Secretary General and all international partners and regional leaders to find a peaceful solution to this crisis. We believe that it is important today that we speak with one voice and send a clear and united message to all parties in Ethiopia that violence is not an option to resolving the political disputes, however serious they may be. We have witnessed during the last year how violence led to loss of thousands of lives and millions of displaced persons, human rights violations and atrocities, and to a dire humanitarian situation. We are left with the question, how much longer and how many more innocent Ethiopians must perish before all parties can understand that there can be no military solution to this crisis? Ethiopia, this great nation and cradle of civilization, which has been an anchor of regional peace and stability, deserves that we stand with its people in these trying times. In this regard, we believe that the African Union and the neighboring countries have a major role to play to help Ethiopians find their way to peace and stability through political dialogue and reconciliation. We should help them unite again under the common interest of their country. We reiterate our full support to the African Union High Representative for the Horn of Africa, His Excellency President Obasanjo, and commend his mediation efforts to achieve a ceasefire and a prompt and peaceful resolution of the conflict. We call on all stakeholders and international partners to extend every possible support to President Obasanjo in his highly important mission, cognizant of the importance of coordinated action. In conclusion, Mr. President, we, the A3+1, reaffirm our respect for and commitment to the sovereignty, political independence, and territorial integrity of Ethiopia. We stand on solidarity with our brothers and sisters in Ethiopia through these trying times in their pursuit for peace and stability. I thank you. Agradezco. A3+1 የሚል እንግዲህ አራት ሀገሮችን ሀሳብ ይዘው ነው። ብዙዎቹ አፍሪካና የካሪቢያን ሀገሮች ናቸው። የእነሱን ሀሳብ ይዘው የቱኒዚያው አምባሳደር ያደረጉት ንግግር ነው የሰማችሁት። እዚህ ላይ ኮሜንት አደርግበታለህ ዲያቆን ዶክተር ግዛቸው። ከዛ በኋላ ወደ ሌሎቹ እናልፋለን። እነ ኖርዌይ እና ሌሎቹ ሀገሮች ከአየርላንድ ብዙም ያራቀ ሀሳብ ነው ያጋሩት። የአሜሪካውን መስማት ያለብን ግን አንድ ሁለት ንግግሮች ይቀሩናል። ዲያቆን ዶክተር ግዛቸው። አመሰግናለሁ መላከሄዶም። እንደው ባጭሩ ዳሰስ አድርጎ ለማለት ይሄ A3+1 ሀገራትን ወክለው የቱኒዚያው ተናግረዋል። ኒጀርን፣ ኬንያን፣ ቱኒዚያን እና አንዷን እንግዲህ ስሟን እርሶ ይጠራሉ እንዳላሳስተው አራት ሀገራትን በመወከል ነው A3+1 ተባለበት። እንግዲህ የትኛው እንደሆነ አላቅም። እነዚህን ሀገራት በመወከል ነው የተናገሩት። ከተናገሩት ንግግር በጣም አንኳር ነጥቦች ማንሳት እፈልጋለሁ። አንደኛውና የመጀመሪያው እንግዲህ all Ethiopians are one people ብለዋል። ሁሉም ኢትዮጵያውያን አንድ ህዝብ ናቸው። አንድ ኢትዮጵያ አንድ ህዝብ የሚል የአማርኛ ኮኖቴሽን ቢሰጠው ሚስማማ ይመስለኛል። መላከሄዶም እንግዲህ all Ethiopians ደጋግሞ ነፍጠኛ ነበር የሚባሉት እኚህ አምባሳደር ዛሬ በተናገሩት ነገር። አዎ እና ምንድነው ያሳየኝ ነገር በዚህ አጋጣሚ የአፍሪካን ጉዳይ አፍሪካውያን የበለጠ እንደሚያውቁ የሚያስረዳ ሐሳብ ነው የተናገሩትና ምን ቀጠል አድርገው በኤትኒክ በሪሊጅን እና በሌሎች አይደንቲቲዎች ልዩነት ሳይኖር አንድ ኢትዮጵያ እንደ አንድ ህዝብ ችግራቸውን እንድትፈቱ የሚል አጽንኦት ሰጥተዋል ተናግረዋልና ይሄንን ነገር
ከሳቸው ንግግር ወስጃለሁኝ። ያው የጥላቻ ንግግርን አንዱ ዘር ላይ አንዱ ሃይማኖት ላይ ጥላቻን መቀስቀስን እንዳዘወትር አጽንኦት ሰጥተዋል። ይሄም ጥሩ ካልኳቸው ንግግር ነው። ንግግራቸውን ሲጀምሩ ደግሞ ከተናገሩት ነገር ክሬዲት ልሰጣቸው የምፈልገው ነገር የአለቆችን ጠርተዋል። ከአለቆቹ ቀጠል አድርገው የጠሩት የኢትዮጵያው የቆዩ ጊዜ ሪፕሬዘንታቲቭ የኢትዮጵያ የዩኤን አምባሳደር መገኘታቸው ደስተኛ እንደሆኑ ብለው ነው ንግግራቸውን የጀመሩት። ከነ ኦሉሴጉን ኦባሳንጆ ስም ቀጥለው ጠርተዋቸዋል እና ይሄ አፍሪካውያን ለአፍሪካውያን ክሬዲት መስጠታቸውን ቦታ መስጠታቸውን የሚያሳይ ነው። ወደ ነገራቸውም ከመሄዳቸው በፊት አፍሪካዊ ሰው Dialogue should be started right now. Otherwise, it would be too late to save Ethiopia from a catastrophe. In this process, ዛሬ ስለም ያቁን ዶክተር ግዛቸው ከዚህ ቀጥሎ ይሰማል አይደለም? ይሰማል የኔ ይሰማል በደንብ ይሰማል። አልጠቀለልኩም። ምናልባት ድምጽ የተቆራረጠ ስለሚመጣ ይሆናል። በደንብ ይሰማል። ኦኬ። እሳቸው ካደረጉት ነገር መካከል የአፍሪካን ችግር የሚያውቁ መሆናቸውን በደንብ አንስተዋል። የኢትዮጵያውን ተወካይ ስም በአጽንኦት መናገራቸው ሌሎች አፍሪካውያን ሀገራት ተወካዮች በሌሎች ሀገራት ቦታ ብዙም እንደማይሰጣቸው ሌሎች ቦታዎች ላይ አንዳንድ ቦታዎች ላይ እናያለን። ወደ ነገራቸው ነው የሚገቡት። እኚህ ግን የአፍሪካ ተወካይ በመሆናቸው ያነሱት ነጥብ ሊሰመርበት የሚገባ ነጥብ ነው ብዬ አስባለሁ። መላኬ ደግሞ ወደ እሱ ልመለስ። እግዚአብሔር ይስጥልን ዲያቆን ዶክተር ግዛቸው። የተወደዳችሁ አደባባይ ሚዲያ ቤተሰቦች ይህን ዝግጅት እየተከታተላችሁ የምትገኙ ዛሬ አደባባይ ወርልድ በተባለው እና አዲስ በጀመርነው የዩቲዩብ ገጻችን እየተከታተላችሁ ነው የምትገኙት። ያኛው ዋነኛው አደባባይ ሚዲያ ከትናንትና ጀምሮ ማዕቀብ ስለተጣለበት ነው። ያኛውን እስክናስመልስ ድረስ በዚህኛው እንቀጥላለን ማለት ነው። ይህንን ሼር እንድታደርጉ በትህትና እንጠይቃለን። አደባባይ ሚዲያን ለመደገፍ ለመርዳት ለምትፈልጉ ደግሞ ድረገጹን በተለይ ዩቲዩብ ላይ ፒን አድርገንላቸዋል። የአደባባይ ሚዲያ ቴክኒክ ክፍሎችም ያንኑ እንደገና ሼር እንድታደርጉ በትህትና አሳስባለሁ። ወደ adebabay.com ገብታችሁ ቤተሰብ መሆን ትችላላችሁ። እንግዲህ ጎበዝ የያዝነው ነገር ቀላል ነገር አይደለም። የተያዝነው ትግል ቀላል አይደለም። ዝም ብሎ ተዘናግቶ የሚደረግ ነገር እንዳልሆነ ሁላችሁም ይገባችኋል ብዬ ገምታለሁ። ከዚህ አንጻር በአደባባይ ሚዲያ ላይ በዜና ቲዩብ ላይ ዘሀበሻ ላይ እንደዚሁም ደግሞ የኔታ የተባለው ቻናል ላይ ከኢትዮጵያ የሚተላለፈው ላይ የደረሰው ቁጣና ከብዙ ቦታዎች ላይ የኢትዮጵያን የሚወዱ ፕሮ ኢትዮጵያ የሆኑ የፌስቡክ ገጾች፣ የዩቲዩብ እንደዚሁም ደግሞ የትዊተር ሃንድሎች በሙሉ እንዲወርዱ መደረጋቸውን እያየን ነው። ይሄ እንግዲህ ለፈረንጆቹ የሚነገራቸው የተወሰኑ ኪ ቃላትን በመያዝ ነው። ጸረ እንትናቸው በሚል የሚደረግ ነገር ነው። ለማንኛውም ላለፉት 27 ዓመታት ከኢትዮጵያ በተዘረፉ በቢሊዮኖች በሚቆጠሩ ዶላሮች የሚንቀሳቀስ ጸረ ኢትዮጵያ የሆነ ሚሽን ነው። ሃይብሪድ ዎር ኢዝ ዌጅድ ኦን ኢትዮጵያ። ስለዚህ ከዚህ አንጻር እንግዲህ መክፈል ያለብንን ሁሉ ለመክፈል ፈቃደኞች ነን ነው። በዚህ በኩል ምንም የምናማራው ነገር የለንም። በዚህ ሰዓት በዚህ ደቂቃ በተራራና በሸንተረሩ የሚሞት ወገን አለን። ከቤቱ የተፈናቀለ ሰው አለ። ልጆቹን ሚስቱን ያጣ ሰው አለ። በዚህ ሰዓት አራስ ህፃን ልጅ ይዛ ሜዳ ላይ የወደቀች እናት አለች። ከነሱ አንጻር ምንም የደረሰብን ነገር የለም ጎበዝ። ስለዚህ በኢትዮጵያውያን የደረሰ መከራ ካለ የዛ ተካፋዮች ለመሆን በጣም ፈቃደኞች ነን። እግዚአብሔር ያስችለን እንጂ በኢትዮጵያና በኢትዮጵያውያን ላይ የሚደርስ መከራ ተካፋዮች ለመሆን ፈቃደኞች ነን። ከዚህ አንጻር ሁላችንም መበርታት መቻል ይኖርብናል፣ መጠንከር መቻል ይኖርብናል። እንግዲህ ይህንን ነው ለማስተላለፍ የምንሞክረው። ከዚህ ቀጥሎ የቻይናውን ተወካይ ሰምተን እንመለሳለን። አብራችሁን ቆዩ። President, I wish to thank Under Secretary General De Carlo and AU High Representative for the Horn of Africa, Mr. Obasanjo, for their briefings.
I welcome Ambassador Amda, permanent representative of Ethiopia, to our meeting today. Lately, the situation in Ethiopia has deteriorated. The escalation and spread of the conflicts have resulted in rising civilian casualties and a worsening humanitarian situation. The AU and leaders of regional countries have all expressed their concerns. As a good friend of the people of Ethiopia, China sincerely hopes that all relevant parties will put the interests of the country and its people first, keep calm and exercise restraint to avoid further escalation of the situation. At the same time, we hope they will commit to resolving conflicts and differences through political dialogue in order to create conditions for peace and reconciliation. The Council issued a press statement last Friday on the situation in Ethiopia, calling for a ceasefire, calling for a cessation of hostilities and the commencement of political dialogue. We hope all the relevant parties will respond positively. The current situation in Ethiopia is the result of a combination of political, historical, ethnic, and other factors, the solutions of which can only be found from within. Regional countries and regional organizations know the best about the historical background and the present challenges in Ethiopia, and therefore can play a leading role in the political settlement of the Ethiopian issue. China always supports African solutions to African problems. We welcome the good offices, the political good offices of High Representative Obasanjo. We call on all parties concerned and regional countries to provide full support to the High Representative in his work. Likewise, we also welcome the offer of good offices that Secretary General Guterres made to Ethiopia and expect enhanced coordination between the UN and the AU so they can work in concert to play a constructive role in promoting nationwide peace and reconciliation in Ethiopia. The international community, in particular the Security Council, should give the time and space needed for the AU and others to carry out their good offices. Using trade restrictions or cutting off aid as a means to exert maximum pressure on Ethiopia will only interfere with the political settlement, but will not help the parties resolve their conflicts and rebuild mutual trust. The current humanitarian needs in Ethiopia are enormous. The international community should help Ethiopia improve its humanitarian response capacity and scale up the relief delivery so that humanitarian assistance can, to the maximum extent possible, reach everyone in need. When providing humanitarian support to Ethiopia, we should respect the country's sovereignty and leadership, follow the UN guiding principles for humanitarian actions, and avoid politicizing humanitarian issues. All parties concerned in Ethiopia should fulfill their obligations under the international humanitarian law, protect the safety and security of civilians, foreign nationals included, facilitate humanitarian relief operations, and prevent further deterioration of the humanitarian situation. Ethiopia is a country with a long history and a splendid civilization. At every historical juncture, the people of Ethiopia have been able to come together to defend the country's sovereignty, unity, and long-term development. We are confident that the people of Ethiopia have the capacity and wisdom to overcome the current challenges, maintain national unity, and move the country back to the right track of peace, stability, development, and revitalization. China stands ready to work with the international community to continue to support the efforts of the people of Ethiopia. Thank you, Mr. President. የቻይናውን ንግግር ነው የሰማ ነው። I would like to thank the representative of China for his statement, and I now give the floor to the representative of the United Kingdom. የዩኬን ሰምተን ደግሞ እንመለሳለን። I would like to thank High Representative and Under Secretary General Di Carlo for their important briefings. I also thank the A3+1 and Ireland for calling today's meeting
and for their work on Friday's statement for this council. The United Kingdom shares the serious concerns already expressed today about the situation in Ethiopia, including from the African Union Peace and Security Council. The introduction of a state of emergency by the government of Ethiopia must not be used as an excuse to ignore human rights and international humanitarian law. Violations and abuses of human rights, international humanitarian law, and refugee law are already taking place as a result of this conflict. The report released last week by the Office of the High Commissioner for Human Rights and the Ethiopian Human Rights Commission documented these in detail, including the widespread use of sexual violence as a weapon of war, torture, attacks on civilians, and forced displacement. All parties should act to implement the recommendations contained in that joint report, ensure accountability, and prevent further suffering. Indeed, addressing the humanitarian and human impact of this tragic conflict should be our immediate focus. And when it is over, we must come together and help Ethiopia heal. Therefore, it's vital that all parties stop fighting and start talking. Tigrayan forces need to stop their advances and return to Tigray. The humanitarian blockade needs to be lifted. Hate speech and ethnic profiling must end. It serves only to set Ethiopian against Ethiopian and deepens divisions, which will make recovery from this crisis even harder. The United Kingdom gives its full support to the Secretary General and His Excellency African Union Special Envoy Obasanjo and urges all parties to make use of their good offices. We stand ready to provide any support that is required. Mr. President, in the last year, this conflict has brought only destruction, suffering, and despair. It is past time for all parties to put the Ethiopian people first. Thank you. I thank the representative of the United Kingdom for his statement, and I now give the floor to the representative of France. የዩኬ የዩናይትድ ኪንግደም እና የቻይናን ነው የሰማነው። ዶክተር ግዛቸው የቻይናው ታሪካዊ ንግግር ነው ማለት ይችላሉ። በጣም ጥሩ አድርገው ነው ያቀረቡት። የኢትዮጵያን ታሪክም በዛሬው በሁሉም ንግግር ላይ ልብ ብላችሁ ተከታትላችሁ ከሆነ የኢትዮጵያን ጥንታዊነት፣ ታሪካዊነት፣ በአፍሪካ ላይ ያላትን ቦታ በደንብ አድርገው እያቀረቡ ነው የሚገኙት። አንደኛው ነው ሞታለች ብለው የመቃብር ላይ ንግግር እያደረጉልን ነው የሚመስልህ ወይንስ እንደው ከያዙት አቋም ወደኋላ እያሉ ይመስልሃል? ፈረንጆች ነው የዩኬንም ማንሳት እንችላለን። በቱኒዚያ መሪነት የኤ1 ፕላስ ማነው 3+1 ሀገሮችን ያቀረቡትንም ማየት እንችላለን። ጥሩ አድርገው የኢትዮጵያን ማንነት ወደኋላ ሄደው ለመጥቀስ እየሞከሩ ይገኛሉ። የቻይናው ላይ አንዳንድ ነገሮች ኮሜንት ብታደርግበት ደስ ይለኛል። እኔ ግን የእንግሊዞቹ ላይ የዩኬ ላይ የማነሳቸው ሀሳቦች አሉ። 4 ነጥቦችን እሱ ላይ መጥቀስ ፈልጋለሁ። የቻይናውን እናንሳ። አይ ቲንክ ማመስገንም ያለብን ይመስለኛል። አድማጮቻችንና ተመልካቾቻችንም እያመሰገኑ ነው። የሚያመሰግኑት ሁልጊዜ ቻይናና ራሻ ከኢትዮጵያ ጎን ስለቆሙ ብቻ ሳይሆን ለእኛ ከስጋችን ነፍሳችንና ከዲናችን ጋር በአይናችን የምናየውን በጆሮአችን የምንሰማውን እውነት ጋር የተስማማና የተቀራረበ ስለሆነ ነው። ምስጋናችን ለወገንተኝነት ብቻ ሳይሆን የሚናገሩት ነገር የኢትዮጵያን እውነታዊ ዳራ እንዲሁም አሁን ያለውን ነገር እየጠቀሱ ስለሚያነሱ በዚህ ጉዳይ ምስጋና ይገባቸዋል። በዚህ የምናፍርበት ነገር አይደለም። ራኬዶም ጥሩ ነጥብ ነው ያነሱት። የቻይናው ተወካይ ያነሷቸው ነጥቦች መካከል አጽንኦት መስጠት የምፈልጋቸው ነገሮች አሉ። 3 ጉዳዮችን በደንብ አድርገው አንስተዋል። የኢትዮጵያን ታላቅነት ከመናገራቸው በፊት በተለይ በዚህ በዩናይትድ ኔሽንስ ወይም በተባበሩት መንግስታት የጸጥታው ምክር ቤት በሚደረጉ ውይይቶች በተደጋጋሚ እንደሚያነሷቸው ዛሬም አሁን ያለውን ሁኔታ ደግሞ አሁናዊውን ሁኔታ ዳሰው ነው ያነሱት። ምንድነው ያሉት? We should give them time and space needed for the African Union to lead their offices ነው ያሏቸው። የአፍሪካን ዩኒየን ወይም የአፍሪካ ህብረትና አፍሪካዊ ተቋማት አፍሪካዊ መፍትሄዎች የሚፈለግባቸውን ጉዳዮች
ጊዜ እና ቦታ ልንሰጣቸው ይገባል። በአፍሪካዊ መፍትሄዎች ላይ ያለንን ምልከታ ልናስተካክል ይገባል የሚል ነገር በቅድሚያ አንስተዋል። በሁለተኛ ደግሞ አሁን እርዳታዎችን ማቋረጥ አሁን ያለውን ውጥረት ወይም ቴንሽን ማክሲማይዝ ማድረግ ነው። ይሄ ደግሞ ፖለቲካዊ ሶሉሽን ወይም ይሄ አሁን ያለውን ፖለቲካዊ ውጥረት አያቀለውም የሚል ነገር አንስተዋል። ስለዚህ እርዳታዎችን በቀነሳችሁ ቁጥር ኢንተርናሽናል ኮሚኒቲው አሁን ያለው ውጥረት የተባባሰ ይመጣል እንጂ ውጥረቱን የሚቀንስ ጉዳይ አይሆንም ብለዋል። በሶስተኛ ደግሞ ከኢንተርናሽናል ኮሚኒቲው ጋር ኢትዮጵያን በመርዳት ጉዳይ ላይ አብረን እንቆማለን ነው ያሉት። ኢትዮጵያን በመውጋት ጉዳይ ከኢንተርናሽናል ኮሚኒቲው ጋር እንቆማለን ሳይሆን ያሉት ከኢንተርናሽናል ኮሚኒቲው ጋር ሰላም እና ብልጽግና ወደሚመጣበት ጉዳይ ላይ ኢትዮጵያን በመርዳት ኢትዮጵያንና የኢትዮጵያን ሕዝብ በመርዳት አብረን እንቆማለን የሚል 3 አንኳር ነጥቦች መስግቤላችኋለሁ ከቻይናው ተወካይ። የኢትዮጵያን ታሪክ ሲያነሱ እርግጥም የኢትዮጵያ ታሪክ ለኢትዮጵያውያን የሚነገር ሳይሆን የሚዘከር ነው። እንደሚታወቀው ኢትዮጵያውያን እናንተ የተሻለ ትነግሩናላችሁ። ነገር ግን የቻይናው ተወካይ we are confident on the capacity and the wisdom of the peoples of Ethiopia ነው ያሉት። የኢትዮጵያውያን ህዝቦች ባላቸው ችሎታና ጥበብ እውቀት እንኳን አላሉ ባላቸው ችሎታና ጥበብ የራሳቸውን ችግር እንደሚፈቱ እርግጠኞች ነን እንተማመናለንም ጭምር ነው ያሉት። ይሄ የኢትዮጵያውያን የችግር ፈቺነትን የአባቶቻችንን ጥበብ እንኳን በሚገባ አንስተው ያወሱበት ሊመሰገኑ የሚገባው ሌላው ነጥብ ነው። በዚህ እጅግ በጣም ኩራት ይሰማናል። ኢትዮጵያውያንን ሲሉ ግን የቻይናው ፕሬዝዳንት በኢትዮጵያ ማዕከል ያለውን በሙሉ ማለታቸው ነው። አንዱን ነጥለው አንዱን ያሉበት አይደለም። ስለዚህ ኢትዮጵያን እንደ አንድ ሀገር የሚያውቋት ሀገራት መካከል አንዱ ቻይና ናት እና ቻይና ኢትዮጵያውያን በጥበብ ራሳቸውን ችግራቸውን የመፍታት እውቀቱም ጥበቡም ችሎታውም አላቸው ብለዋል። we should respect the country's long standing sovereignty ብለዋል። የቆየ የራሷን የመቻል ሉዓላዊ ሀገር መሆኗን አክብረን ቦታ ልንሰጥ ይገባል የሚል ነጥብ አንስተዋል። በዚህ ችግርን የመፍታት ችሎታዋና ጥበቧ አሁን ያለውን ብሔራዊ ችግሯን ፈታ ወደ ቀደመው ብሔራዊ አንድነቷ እንደምትመጣ እንተማመናለን ነው ያሉት። ወደ ቀደመው ብሔራዊ አንድነቷ እንደምትመጣ እንተማመናለን የሚል ጽኑ ነገር አንስተዋል። ይሄም ደግሞ ለረጅም ዘመናት ባለው ህብረትና አንድነት ሰላማንና ብልጽግናዋን አረጋግጣ የኖረች ኢትዮጵያ ሲሉም አወድሰዋል። እውነት ለመናገር እኛ ኢንተርናሽናል ኮሚኒቲዎቹ ማድረግ የሚገባን ሴፍቲዋንና ሴኩሪቲዋን የሲቪሊያኑን ሴፍቲና ሴኩሪቲ መጠበቅ አለብን ብለዋል። ደህንነታቸውን፣ ሰላማቸውን መጠበቅ ይኖርብናል ብለዋል። የሁማኒታሪያን ወይም የሰብአዊነት ግድፈቶች ሲኖሩ ማስተካከል ይጠበቅብናል ብለዋል። ነገር ግን ድጋሚ ደግሞ መልሰው አጽንኦት የሰጡበት ጉዳይ ኢትዮጵያውያን ችግራቸውን ለመፍታት ችሎታውና ጥበቡም አላቸው። እርዳታዎችን መከልከሉ ችግሮችን ያባብሳል እንጂ ችግሮችን አያቀልም። ኢንተርናሽናል ኮሚኒቲው ችግሯን በመፍታት ኢትዮጵያን መርዳት አለበት የሚል አጽንኦት ሰጥተው የተናገሩባቸው አንኳር ነጥቦች ይገኙበታል። በእኔ ምልከታ ይሄ ነው ማለት ነው። ጥሩ አድርገን ያቀረብከው ዲያቆን ዶክተር ግዛቸው። በቻይናን አየን። የዩኬ ላይ ቅድም ለአየርላንድ ላይ መጥቀስ ማስታወሻ የዘለልኩት ምንድን ነው ስቴት ኦፍ ኢመርጀንሲው የኢትዮጵያን ሕዝብ ለመጨቆን እንደወጣ ነገር አድርገው የአየርላንዷ አምባሳደር ተናግረው ነበር። ይችን ተመሳሳይ ሀሳብ ስቴት ኦፍ ኢመርጀንሲው ሰዎችን ለማንገላቻ እንዳይሆን በሚል ዩኬ አሁን ጠቅሰውታል። ስቴት ኦፍ ኢመርጀንሲ የማውጣት የየትኛውም ሀገር አንድ ሀገር ከሆነ መንግስት ካለው መብቱ አንዱ ይሄ ነው እና ይቺ ነገር በጣም እንደቆጠቆጠቻቸው አይቻለው። እሷን ነገር እንድትይዙ ይፈልጋል። ሌላው ስቶፕ ፋይቲንግ ኤንድ ስታርት ቶኪንግ ብለዋል። ማንጠላ ይሄንን ማንጠላ። ስለዚህ ሁዝ ገና ስቶፕ ደ ፋይት የት ነው ጦርነቱ እየተካሄደ ያለውን የሚለውን ነገር እንግዲህ አብረን ልናየው የሚገባ ነገር ነው። እሱ ላይ በጣም ብዙ ሄደንበታል እና ሌላው ምናልባት ከእንግሊዞቹ የተለየ ነገር የሰማሁት ቲፒኤልኤፍ ወደ አዲስ አበባ ያደርጋል ያሉትን ጉዞ ትቶ ወደ ትግራይ እንዲመለስ
ብለው ቦልድ ሊያስቀምጠዋል። ይሄ አይ ቲንክ ከዩኬ በኩል አዲስ እና ራሱን ቦልድ የሆነ ኮሜንት ነው። ከዛ ውጭ ብሎኬዱ ይነሳ ብለዋል። ብሎኬድ አልነበረ መጀመሪያውን ሂውማኒቴሪያን ብሎኬድ አልነበረም። ይሄንን ያለምን መሽኮርመም መገለጽ ያለበት ነው። እስቲ ዲያቆን ዶክተር ግዛቸው የፈረንሳይንና የአሜሪካንን ሰምተን እንመለስ እና ከዛ በኋላ እንግዲህ የመጨረሻ የግድ ልንሰማቸው የሚገቡትን ደግሞ ላይ ኮሜንት እናደርጋለን። ወደ ፈረንሳይ እንሄድ። ከዛ አስቀድመን መራኬዶም ለአድማጮቻችንና ለተመልካቾቻችን አሁን ዩቲዩብ ላይ ወደ 2.2K ወደ 2200 ሰው ይታየናል። በዚህ ምስጋና ይገባቸዋል የአደባባይ ሚዲያ ተመልካቾችና አድማጮቻችን፣ አምባሳደሮቻችንም እንደዚሁ ምስጋና ይገባቸዋል። አደባባይ ሚዲያ ኦፊሻሊ ይጠቀምበት የነበረው ዩቲዩብ ከተዘጋ በኋላ በዚህ ያክል ፍጥነት አጋርነታችሁን በማሳየታችሁ ልትመሰገኑ ይገባል። ዛሬ ልታደርጉት የምትችሉት ነገር እዚህ ያላችሁ አደባባይ ሚዲያን ማትፈልጉት ሰብስክራይብ እንድታደርጉ አትገደዱም። ሰብስክራይብ ባታደርጉ ደግሞ እንመርጣለን። እውነት ለመናገር ጆሮአችሁ የማይፈልገውን ነገር ከሚሰማ ብትተውት ይሻላል። ዮናስ ወርቄ እናንተም እንድታስተባብሩ የምንፈልገው አደባባይ ሚዲያን ሰብስክራይብ ማድረግ የሚፈልጉ ወገኖቻችን ሰብስክራይብ እንዲያደርጉ ነው። በዚሁ አጋጣሚ መላኬዶ ወደ ቀጣዩ ንግግር ከመሄዳችን በፊት ማመስገን ያለብን ሰዎች አሉ። ሊስት የደረሰኝ አለ። አደባባይ ሚዲያ በመዘጋቱ አጋራነታቸውን በማሳየት አደባባይ ሚዲያን ሼር ላይክ ሰዎች እንዲያደርጉ የጻፉ ሰዎችን በአብነት ጠቅሰን ሌሎችንም በዛው አንጻር እናመሰግናለን። ጋዜጠኛ ደረጃ ሀብተወልድ ዜና ቲዩብ ላይ ዜና በመስራት እንዲሁም ጋዜጠኛ ሪዮት አለሙ የአደባባይ ሚዲያ ዩቲዩብ መዘጋቱን ተናግረው ይሄ አዲሱን ገጽ ሰብስክራይብ እንዲያደርጉ በማድረጋቸው ሊመሰገኑ ይገባል። ጋዜጠኛ ጌጡ ተመስገን እንደዚሁ አደባባይ ሚዲያን ሰብስክራይብ እንድታደርጉ ተናግረው አጋርነታቸውን አሳይተዋል። ምስጋና ይገባቸዋል። አርኪቴክት ዮሐንስ መኮንን እንደዚሁ ጽፏል። ምስጋና ይገባዋል። ዲሜትሮስ ብርቁ የቦርከና ድረገጽ መስራች ዲሜትሮስ ብርቁ እንደዚሁ በድረገጹ ላይ ዜና በመስራት አደባባይ ሚዲያ የደረሰበትንና ቀጣዩን ገጽ ሰብስክራይብ እንድታደርጉ ተናግረዋል። ጌታቸው በቀለ የጉዳያችን ድረገጽ አዘጋጅ እንደዚሁ መልእክታቸውን አስተላልፈዋል። ሌሎችም ስማችሁን ያልጠራናችሁ የአደባባይ ቤተሰቦች፣ የአደባባይ ሚዲያ አምባሳደሮች፣ የአደባባይ ሚዲያ አጋሮች በሙሉ ላደረጋችሁት በጎ መልካም ቀና ትብብራችሁ ምስጋናችን የላቀ ነው። እዚህ ላይ የምትመለከቱት ወገኖቻችን እናንተም እንደዚሁ እንድታስተባብሩ ሰብስክራይብ እንድታደርጉ እንጠይቃለን። በተለይ ደግሞ ዜና ቲዩብ እንዲሁም ዘሀበሻ የኔታ ቲዩብ ሌሎችም ገጾቻቸው የተዘጉ የኢትዮጵያን ድምፅ የሚያሰሙትን ወገኖቻችንን አማራጭ በሚያወጧቸው ገጾች ሄዳችሁ ሼር ላይክ ሰብስክራይብ እንድታደርጉ እውነተኛ ትብብር እንድታሳዩ ከወዲሁ ማንሳት እፈልጋለሁ። መላኬዶም ይሄ መልእክቴ ነው። ወደ እርስዎ ሊሄድ ቀጣዩ ድምፅ መሄድ እንችላለን። አንድ የዘለልነው የጋዜጠኛ ጌታቸው ሽፈራው ነው። ጋዜጠኛ ጌታቸው ሽፈራው በትዊተር ገጹ ወደ 30,000 ሰብስክራይበር ነው ያለው። በፌስቡክም ጭምር የአደባባይን መዘጋት አንስቶ ይሄኛውን አዲሱን ገጽ እንድንከታተል መልእክት ጽፎልናል። እሱን ለማመስገን ያህል ነው። እግዚአብሔር ይስጥልኝ። ዲያቆን ዶክተር ግዛቸው እንቀጥላለን። France of Tigray and its allies to immediately give concrete signs of their openness to dialogue. The parties must immediately cease hostilities, freeze the positions of their forces, refrain from internationalizing the conflict, and agree on a gradual withdrawal to pre-conflict positions. France calls on the Ethiopian authorities to withdraw the designation of the TPLF as a terrorist organization in order to urgently start negotiations. The regional government of Tigray must recognize that the future of the Tigrayan region can only be determined through inclusive national dialogue and within the framework of the provisions of the Constitution. This also applies to the border dispute with the Amhara region. All parties must support the efforts of the African Union, President Obasanjo, and Kenya. Each of them has expressed their deep concern over the stability and unity of Ethiopia and the region, but also the hope that a dialogue could finally silence the guns.
France supports these steps, as does the Secretary General of the United Nations and Ethiopia's main partners, including the EU. This council has also spoken out unanimously in support of their efforts. All of those statements reiterated the international community's commitment to the unity and territorial integrity of Ethiopia. Stakeholders in the region who exploit any vulnerabilities that the conflict has exacerbated will be held accountable. France reiterates its call for a definitive and verified withdrawal of the Eritrean forces. The international community is therefore united and mobilized to support peace efforts and provide international guarantees to overcome mistrust. We encourage the parties to seize this opportunity. It is more necessary than ever for all parties to respect international humanitarian law and human rights law. The protection of civilians must remain the top priority. The outbreak of fighting in urban areas increases the risk to populations. France is concerned about the violence, forced displacement, and hate speech targeting the ethnic origin of the victims. It calls on all parties to put an end to this violence, to fight the impunity of its perpetrators, and to act responsibly. France takes note of the publication of the report on the joint investigation of the OHCHR and the Ethiopian Human Rights Commission. It expects all parties to initiate credible investigations into the alleged facts. These facts are extremely serious, in particular the extrajudicial killings and the numerous cases of sexual violence. The parties must ensure full access for all humanitarian, medical, and United Nations personnel. Blocking the delivery of medical aid is unacceptable. We hope that these obstacles will be lifted swiftly. Finally, France calls on the parties to guarantee access to prisoners and to initiate discussions with a view to their release. Thank you. የፈረንሳይን መግለጫ ነበረ የሰማነው። እንግዲህ ፈረንሳይም ዋና ዋና ጉዳዮችን አንስታለች። ምናልባት ከሌሎቹ እስካሁን ከሰማናቸው ለየት ያሉ ነጥቦችንም ለመጥቀስ መሞከራቸውን አይቻለው። አሁን ያለውን ኮንፍሊክት ኢንተርናሽናላይዝ ማድረግ መቆም አለበት የሚል ትልቅ ቃል ተጠቅመዋል። ይሄ ቃል መነገር የነበረበት እውነቱን ለመናገር መቼ ነበር? ይሄ ጦርነት የጀመረ ጊዜ የዛሬ ዓመት መነገር የነበረበት ነው። ምክንያቱም ህወሓት ይህንን ጦርነት ኢንተርናሽናላይዝ ለማድረግ ምንድን ያደረገው? ሮኬቶችን ወደ ኤርትራ መተኮሱ that was internalization of the conflict, the war ህወሓት የጀመረው እና ከዛ በኋላ የኤርትራ መንግስት በዚህ ጦርነት ውስጥ እንደተሳተፈ የምናውቀው ጉዳይ ነው። ሁለተኛ ያነሱት ነገር ቲፒኤልኤፍ ቴሮሪስት ነው ተብሎ በኢትዮጵያ ሸንጎ የተወሰነውን ውሳኔ አንሱለት ነው። በጣም የሚገርም ነገር ነው። መቼም በእውነት እንዴት ያለ ነገር እንደሚነገር መስማት ራሱ ቦኮ ሐራምን ቴሮሪስት መሆኑን አንሱለት ተብሎ ሲጠይቅ አልሰማንም። አልቃኢዳን ቴሮሪስት መሆኑን አንሱለት ሲባል አልሰማንም። አይሲስን ቴሮሪስት መሆኑን አንሱለት ሲባል አልሰማንም። ህወሓት በእውነቱ ለረዥም ጊዜ ኢንቨስት ያደረገው ነገር ዋጋ ያወጣለት መሆኑ አንዱ የምናየው ምልክቱ ይሄ ነው። አይሲስ ኢትዮጵያን ቢይዛት ህወሓት ካደረገብን በላይ ያደርግብናል ኢትዮጵያ ላይ። አልቃዳ ኢትዮጵያ ሙሉ በሙሉ ቢቆጣጠር አሁን ወያኔ ካደረገው በላይ ያደርጋል ኢትዮጵያ ህዝብ ላይ። ምንድነው ወያኔ አንድ ቴሮሪስት ድርጅት የሚያደርገውን ያላደረገው ነገር ምንድነው? የትኛውም እስከዛሬ በዚህ በ20ኛው እና በ21ኛው ክፍለ ዘመን የምናውቃቸው ቴሮሪስት ኦርጋናይዜሽኖች፣ የሽብር ድርጅቶች በየሀገራቸው በያሉበት ቦታ ያደረጉትን ወያኔ ያላደረገው ነገር ምንድነው? ቦኮ ሐራም ወያኔ የገደለውን ያህል ገድሏል ሲቪሊያኖችን። ቦኮ ሐራም ወያኔ ሬፕ ያደረገውን ያህል ሬፕ አድርጓል፣ አስገድዶ ደፍሯል። ቦኮ ሐራም ወያኔ በመላው ወሎ እና አፋር ላይ ያወደማቸውን ትምህርቶችና ሆስፒታሎች ቁጥር ያህል አድርጓል። ቦኮ ሐራም ሆነ አይሲስም ሆነ ሌሎቹ እነሱ ኪድናፕ ያደረጉትን ያህል ወያኖቹ አፍነው የወሰዱትን ህዝብ ያህል ወስደዋል። እና በእውነቱ በጣም
የሚገርም ነገር ነው ከፈረንሳይ በኩል የተነገረው። እነዚህን ማንሳት ፈልጋለሁ። ሌላ አንድ የሚደንቅ ነገር የተናገሩት withdrawal of Eritrean forces በሚታይ መልኩ ነው ያሉት። እንደውም እንግሊዝኛ ቃል ጠፍታኝ ነው። በሚታይ መልኩ የኤርትራ ኃይል ከኢትዮጵያ መውጣቱን ማሳየት አለባቸው ነው። እኔ ከዚህ ኦፖዚት የሆነ ሐሳብ ነው ያለኝ። የኢትዮጵያ መንግስት በትንሹም በትልቁም እንደ ሃይ ስኩል ልጃገረድ ስለሚሽኮረመም ነው እንጂ በፖለቲካው ኦፊሻሊ የኤርትራን መንግስት ወደ ኢትዮጵያ መጋበዝ ነበረበት አለበትም ብዬ አምናለሁ። ኦፊሻሊ እንደዛ ካልሆነ ኢትዮጵያ ውስጥ የገባው የኤርትራ ኃይል በምን ህግ እንደሚንቀሳቀስ ከየት እስከየት እንደሚሄድ ምን ማድረግ እንደሌለበት ምን ማድረግ እንደሌለበት መናገር አይቻልም። ኦፊሻሊ የሆነ ሪከርድድ የሆነ ሳይንድ የሆነ የተፈረመበት የታወቀ የተረዳ ነገር ነው መቀመጥ የነበረበት። እኔ አሁንም ቢሆን ማለት ነው እንኳን የኤርትራ መንግስት እዚህ ምድር ላይ ዩፎ የሚባሉት አንአይደንቲፋይድ ፍላይንግ ኦብጀክትስ ቢኖሩ የኢትዮጵያ መንግስት የመጋበዝ መብት አለው ዩፎዎችን ወደ ኢትዮጵያ። በነገራችን ላይ አሁን እዚህ የምናያቸው የፈረንጅ መንግስታት ኢትዮጵያ ውስጥ በገቡበት መጠን በገቡበት ህጋዊነት ነው የኤርትራ መንግስት ኢትዮጵያ ውስጥ ሊገባ የሚችለው። የትኛውንም ሀገር የመጋበዝ መብታችንን የሰጠን ቀን እኛ ሙሉ ሀገር ነን ብሎ መናገር አይቻልም። ሙሉ ነፃነት ያለን ሀገር ነን ብሎ መናገር አይቻልም። ምክንያቱም ሰው የመጋበዝ ያለ መጋበዝ የዛ ሀገር መብት ነው። የአሜሪካም አይደለም፣ የፈረንሳይም አይደለም፣ የማንም አይደለም። ፈረንሳይ ስለምትጠራው ስለማትጠራው ሀገር የኢትዮጵያን ይሁንታ አትፈልግም። እንደዚህ እኮ በታሪክ አጋጣሚ ተጠይቀን ነበር ዲያቆን ዶክተር ግዛቸው ኢትዮጵያ ከውጭው ዓለም ጋር የምታደርገውን ግንኙነት በጣሊያን መንግስት በኩል ብቻ ነው ተብሎ አንቀጽ 17 የውጫሌ ውል የጣሊያንኛው ቅጂው ተጽፎ ነበር እኮ። እቴጌ ጣይቱ እሱን ወደ አማርኛ አስተርጉመው እሱን ባለመቀበላቸው ነው የአድዋ ጦርነት የተጀመረው። በእኛ በኩል ነው የምታደርጉት ወይስ አይደለም በራሳችን የምታደርጉት የሚለው ነው። እኛ ይሄንን መብታችንን የኢትዮጵያ መንግስት የዶክተር አብይ አህመድ መንግስት ይሄንን መብቱን ተፈጥሯዊ መብቱን እግዚአብሔር የሰጠውን መብቱን ለኢትዮጵያ ህዝብ ለተባበሩት መንግስታት ድርጅትም ይሁን ለሌላ አሳልፎ የሰጠ ቀን ከዛ በኋላ አሻንጉሊት እንጂ መንግስት አይደለም። እና ይሄ የፈረንሳይ ጥያቄ የድፍረት ጥያቄ ነው፣ የዘረኝነት ጥያቄ ነው፣ የአውሮፓዎች አንነካም ባይነ ጥያቄ ነው። this is unacceptable የዘረኛ ጥያቄ ነው። እንደው አሽቀንጥሮ መጣል የሚያስፈልገው እስካሁን ከተነገሩት በሙሉ እንደ ስድብ የምቆጥረው ይሄንን ነው። የፈለገችውን ሀገር ኢትዮጵያ የመጋበዝ ሙሉ መብት አላት። ያቆንዶ ተርግዛቸው አንተ እንስማ። አመሰግናለሁ መላክ ኤዶም። በተነሳው የፈረንሳዩ ንግግር መካከል ከዚህ በፊት ጠቅላይ ሚኒስትሩ የተናገሩት ነገር አለ። የምትበሉትን የምትጠጡትን እኛ እንወስንላችሁ የሚሉ አሉ ብሎ ተናግረዋል። እና ፈረንሳይ ባለፈው የኢትዮጵያ መንግስት ጋር የተዋዋላችሁን ውልም አፍርሳ በተለይ ከዚህ ጦርነቱ ከተጀመረ በኋላ ውሉን ማፍረሷ ይታወቃል። በኋላ ላይ ከአሜሪካ ጋር በገባችው ሰጣ ገባ ደግሞ ራሷም ስትወናበድ በደንብ ያየንበት ሁኔታ ነው ያለው እና እርሶ እንዳሉት በአንድ ሀገር ሉዓላዊ ክልል ሉዓላዊ ሀገር ላይ ገብቶ የሉዓላዊ መንግስት የራሷን ፖለቲካል ኢንዲፔንደንሲ በምትወስንበት ሀገር የፈረደችውን የወሰነችውን በህዝብ ተወካዮች ምክር ቤት የወሰነችውን ነገር ይሄን አታድርጊ ይሄን አድርጊ ማለት ይሄ ለአንድ ኢትዮጵያዊ ነኝ ለሚል ሰው እንዴት እንደሚቀበለው በጣም ጥያቄ ማቅረብ ያለብን ይመስለኛል። በነገራችን ላይ ለአድማጮቻችንና ለተመልካቾቻችን ግልጽ ማድረግ ለጠላትም ለወዳጅም ግልጽ ማድረግ ያለብን እኛ እየተነጋገርን ያለነው ስለ ሀገረ መንግስቷ ነው። ስለ ሀገረ መንግስቷ ነው። we are talking about the nation and the state። ስለ ሀገረ መንግስቷ ስለ ኢትዮጵያ ስለምትባለዋ ሀገር ነው እየተነጋገርን ያለነው። ለመሪዎች ላለን ፍቅር ለክልል መሪዎች ላለን ጥላቻ አይደለም እየተነጋገርን ያለነው። ካሰኘን ለእውነት ከዛ ካለፈ ደግሞ ለሀገረ መንግስት ኢትዮጵያ የምትባል ሀገር እንዳለችን ኢትዮጵያ ሀገረ መንግስት እንዳላት ያንን አስረግጠን ነው እየተነጋገርን ያለነው። ስለዚህ በሀገረ መንግስቷና በፖለቲካል ኢንዲፔንደንሲዋ ላይ መጥቶ የሚወስንላት ሀገር ከዚህ በፊት የተደረገውን ቅኝ ግዛት በተለይ በ1886 አካባቢ ሶስት ሀገራት እንግሊዝ፣ ፈረንሳይ እና ጣሊያን በኢትዮጵያ ላይ የተስማሙትን በኋላ ላይ ጣሊያንን እናነሳለን። እነሱ የተስማሙትን የቅኝ ግዢ ስምምነት ዛሬ ላይ መልሰው ያንን ማድረግ የሚፈልጉ ሀገራት
በእንደዚህ አይነት በሀገሯ ጉዳይ ላይ ገብቶ ቁርስና ምሳዋን መፈትፈት ሲጀምሩ በጣም እጅግ ያማል። እውነት ለመናገር ይሄ ከሚያመው ንግግራቸው መካከል አንዱ ነው። መላኬዶም በሀገራቸው ቴሮሪስት ኦርጋናይዜሽን ያሉትን ኦርጋናይዜሽን አይደለም ግለሰብን እንኳን የሀገራቸው መሪ ባለፈው በጥፊ የመታውን ሰው ምን እንዳደረጉ እንግዲህ መስማት እንፈልጋለን እና በግለሰብ ደረጃ እንኳን እንደዚህ አይነት ውሳኔዎችን አይወስኑም። በአንድም በሌላ መንገድ ውይይቱ ጥሩ ነው፣ የሰላም ውይይቱ ያስፈልጋል። ነገር ግን እውነታውን የካደ መሆኑ በጣም እጅግ የሚያሳፍር ንግግር ነው። ሁለተኛ መላኬዶም እሳቸው ካሉት ንግግር እና ተተርጉሞ በእንግሊዝኛ አስተርጓሚያ ሴት ሲናገሩ ከሰማነው መካከል ፖለቲካል ፕሪዘነርስ እንኳን አላሉም፣ የፖለቲካ እስረኞች አላሉም፣ እስረኞች እንዲፈቱ ብለዋል። እስረኞች እንዲፈቱ የሚል ንግግር ተናግረዋል እና ይሄ አሜሪካ ዋሽንግተን ዲሲ ላይ የተደረገውን የ9 ግለሰቦች ስብሰባ በፖለቲካል አክተርስ በፖለቲካ እስረኞችን ለማለት ፈልገው ይመስለኛል። እስረኞች እንዲፈቱ፣ ይሄ ናሽናል ዲያሎግ እንዲመጣ፣ የሽግግር መንግስት እንዲመሰረት የሚለውን ዘፈን ኢንተርናሽናል ኮሚኒቲው በደንብ እየዘፈነ ያለ ይመስለኛል። የፈረንሳዩ ተወካይ ያነሱት ንግግር የኢትዮጵያን ሶቨሬኒቲ፣ የኢትዮጵያን ቴሪቶሪያል ኢንቴግሪቲ እና ፖለቲካል ኢንዲፔንደንስ እነዚህን ሶስቱን መሰረታዊ ጉዳዮች የኢትዮጵያን ሉዓላዊነት፣ ዳር ድንበሯን እና በፖለቲካ የራሷን መብት በራሷ የመወሰን ስልጣኗን የተጣረሰ የካደ ንግግር አይተናል። ከዛ ውጭ ግን በፖለቲካል ኮሬክትነስ ወይም በፖለቲካ ትክክለኝነት ያነሷቸው ውይይቶች ያስፈልጋሉ፣ ሰላማዊ ውይይቶች ያስፈልጋሉ፣ ሁማኒታሪያን አክሰሶች ሊሰጡ ይገባል ያሏቸውን ብዙም የምንቃወማቸው ነገሮች አይደሉም። ነገር ግን እጅግ ድፍረት የተሞላበት ነው። በአንድ በኩል ደግሞ ቅድም እርሶ እንዳሉት መልካም የሆኑ ነገሮችም ሊሆኑ ይችላሉ ብዬ አስባለሁ። በጣም እግዚአብሔር ይስጥልን። የህንድንና አሜሪካንን ሰምተን እንመለሳለን። የተወዳቸው የአደባባይ ሚዲያ ቤተሰቦች ይህን ዝግጅት ሼር His Excellency Obasanjo and Under-Secretary General for Political and Peace-Building Affairs, Ms. Rosemary DiCarlo, for updating this council on the recent developments in the northern parts of Ethiopia. I also welcome the presence of Permanent Representative of Ethiopia, Ambassador Tsewa'e Selassie, in today's briefing. The conflict in northern parts of Ethiopia has seen escalation in the recent weeks and is threatening to expand towards the central parts of Ethiopia. The fighting has intensified and humanitarian situation has worsened, adversely affecting millions, particularly women, children, and elderly. It is concerning to note that the humanitarian efforts led by the UN has been stalled in the recent weeks. It is important that humanitarian assistance is resumed at the earliest available opportunity. We also reiterate the importance of founding principles of humanitarian assistance, that is humanity, neutrality, impartiality, and independence. We have noted the report of the Joint Investigation Team of the Ethiopian Human Rights Commission and the OHCHR. We also note and welcome the recognition and acceptance of the report by the Ethiopian government as an important document that could complement ongoing efforts by the Ethiopian government to address the allegations of human rights violations and abuses. We further note that the report could not confirm deliberate or willful denial of humanitarian assistance to the civilian population in Tigray or the use of starvation as a weapon of war. The Ethiopian government has announced state of emergency in response to persisting conflict and expansion of violence beyond the Tigray region. The inclusive national dialogue announced on October 4th has not moved forward. Military offensive may not help in the resolution of the crisis, and inevitably there has to be a dialogue. India has consistently underscored the importance of mutual trust, engagement, dialogue, and reconciliation to address all issues related to the ongoing conflict. We therefore call upon all stakeholders to seize the opportunity provided by the mediation efforts of the African Union High Representative for the Horn of Africa region, His Excellency Obasanjo, purposefully. We welcome his meeting with the Prime Minister of Ethiopia and take note of his visit to Mekelle. He has also briefed AUPSC today morning. We also welcome the engagement of countries from the region in this process. We urge all sides to exercise restraint and work together to build trust and confidence that could
pave way for dialogue. The political and economic stability of Ethiopia is paramount, not just to the Horn of Africa, but the entire African continent. It is in the interest of the region that the current politico-military situation is resolved within the constitutional framework of Ethiopia. In this regard, we support the initiatives of the African Union. It is important that regional initiatives led by the African Union are encouraged and actively supported by this Council. To conclude, India reiterates its strong commitment to the unity, sovereignty, independence, and territorial integrity of Ethiopia. I thank you, Mr. President. I thank the representative of India for his statement. I now give the floor to the representative of Estonia. Thank you, Mr. President. መልካም የህንድ ንግግር በጣም ደስ የሚል ነገር ነው በእውነቱ የኢትዮጵያን ሉዓላዊነት ነፃነት አንድነት ታሪካዊነት በጥሩ ባጭር ቋንቋ ጥሩ አድርጎ ነው ያቀረቡት መቼም ህንድ ቻይና የሩሲያ ፌዴሬሽን የያዙትን አቋም በዚህ ጉዳይ ኢትዮጵያ ዘወትር ስታስታውሰው መኖር እንዳለባት ነው የሚሰማኝ ኢትዮጵያውያንም በልባችን ጽላት የምንጽፈው ነገር ነው በነገራችን ላይ በጠላት ዘመን በሊግ ኦፍ ኔሽን ከዛ በኋላም በነበሩት የዓለም ጉዳዮች ላይ የሜክሲኮ መንግስታት ከኢትዮጵያ ጋር ነው ለሁል ጊዜ ይቆሙ የነበሩት ለመጀመሪያ ጊዜ ነው አሁን የባይደን ተለጣፊና የባይደን ጭራ የሆነ የሜክሲኮ መንግስት የመጣ አሁን ነው እንጂ በፊት ላይ የሜክሲኮ መንግስታት በሙሉ ከኢትዮጵያ ጋር የሚቆሙ ነበሩ ለዛም ነው ለዛ በኢትዮጵያ ችግሯ ጊዜ ስለደረሱላት በኢትዮጵያ የሜክሲኮ አደባባይ የሚባል ተሰይሞ እንዳለ የምታውቁት ነው ሜክሲኮ ሲቲ የነሱ ዋና ከተማቸው ስትሄዱ ደግሞ ትልቁ የባቡር ጣቢያ የኢትዮጵያ ነው የሚባለው የኢትዮጵያ ባቡር ጣቢያ ነው የሚባለው ልክ ማነው እዚህ ዲሲ ያለው ትልቁ ዶክተር ግዛቸው የባቡር ጣቢያ የዋሽንግተን ዲሲ የባቡር ጣቢያ ማለት ነው ልክ እንደዛ ስም የተሰጠው ትልቁ የባቡር ጣቢያ ከባቡር ጣቢያዎቹ አንደኛው ትልቁ ተርሚናሉ ኢትዮጵያ እንደሚባል አውቃለሁ አንድ ሜክሲካዊም ነግሮኛል ከዛ በኋላም ደግሞ ራሴ ማንብቤ ተመልክቻለሁ እና የሜክሲኮ መንግስታት ከኢትዮጵያ ጋር ሁሉ ጊዜ ወዳጆች ነበሩ አሁን ያለው መንግስት ግን የባይደን ተለጣፊ አይነት ሆኖ ነው ያገኘሁት የህንድ ላይ ኮሜንት አድርግ ሜክሲኮ ላይ ለማንሳት የዘንድሮ የተባበሩት መንግስታት የአሁኑ የወቅቱ ሰብሳቢ ሜክሲኮ ነው እና ብዙ ጊዜ አሜሪካም ዩኤንም አውሮፓውያን ሀገራትም የሚያደርጉት የጊዜውን የተባበሩት መንግስታት የጸጥታው ምክር ቤት ሰብሳቢዎች ጋር የበለጠ የተጠናከረ ቀረቤታ ያደርጋሉ ለሚነሱ አጀንዳዎችም ጥሩ ወገንተኝነት በራሳቸው በኩል ሚዛን ለማስደፋት የሚሰሩበት ነገር እንዳለ ብዙዎች ጽሁፎች ላይ ለማንበብ ሞክሬያለሁኝ የህንድ ተወካይ ላይ ሀሳቦችን ለማንሳት እርስዎ ጨርሰውታል የህንድን ተወካይ ስናስብ በተለይ ባለፈው በነበረው ከዚህ በፊት በነበሩት የተባበሩት መንግስታት ስብሰባ ላይ በደንብ አጽንኦት ሰጥተው ኢትዮጵያን በተመለከተ የኢትዮጵያን ሉዓላዊ ክብር ሉዓላዊነቷን በተመለከተ ዳር ድንበሯ መጠበቅና የራሷን ፖለቲካ በራሷ መወሰን አፍሪካዊ መፍትሄ ለአፍሪካዊ ችግሯ በሚል በጣም አጽንኦት ሰጥተው ከተናገሩት የተባበሩት መንግስታት አምባሳደሮች መካከል የህንዶቹ ተወካዮች ናቸው እስካሁን ድረስ የተለያዩ ሰዎች የሚመጡ ንግግራቸው በተለይ በጣም ተቀራራቢና ተመሳሳይ ነው እኚህ ሰው ከተናገሩት ነገር ደግሞ አንኳር ከወሰድኩት ነጥብ አንዱ የጆይንት ኢንቨስቲጌሽን የተባበሩት መንግስታት ሰብአዊ መብት ኢንቨስቲጌሽን ቡድኑ ወይም ይህንን የሰብአዊ መብት ቀውሱን በተመለከተ ማጣራት ምርመራ ለማድረግ የሄደው ቡድንና የኢትዮጵያው ሰብአዊ መብት ኮሚሽን በጋራ ያወጡትን መግለጫ በተመለከተ አጽንኦት ሰጥተዋል deliberate denial of humanitarian aid አልነበረም የሚል ነጥብም አንስተዋል ሆነ ተብሎ ሰብአዊ ድጋፍና እርዳታ እንዳይደርስ የተደረገበት ሪፖርት አልታየም የሚል ነጥብም አንስተዋል እና ይሄንን ስናይ ሪፖርቱን የጊዜውን ሪፖርት ይዘው መጥተዋል ኢትዮጵያን ሉዓላዊ ክብር በተባበሩት መንግስታት በዩናይትድ ኔሽን ያላትን ክብር አንስተዋል ቅድም ደጋግሜ እንዳልኩት
ከባለስልጣናቱ ከኦለሰንጎን ኦባሳንጆም ቀጥሎ የኢትዮጵያው የተባበሩት መንግስታት ቋሚ አምባሳደር ተወካይ መገኘታቸውን ክሬዲት ሰጥተው ነው የሚጀምሩት እነዚህ ለኢትዮጵያ ክብር ያላቸው ሀገራት እና ያ እንደ ቀላል የሚታይ አይደለም። መላክ ሄዶም ደጋግመን በሰማናቸው በቀደሙት ንግግሮች አጽንኦት ሰጥተዋል። ለፖለቲካል ኮሬክትነስ ሳይሆን ዊዝ ሪስፔክት ነው ያነሱት። እሱን አይገባቸዋለሁ። ይህንን ነገር አንስተዋል። ኦክቶበር 4 ላይ የተጀመረው ናሽናል ዲያሎግ በተመለከተ ያለውንም ነገር አንስተው ነው ወደ ሌሎች ጉዳዮች ሄዱት። ነገር ግን የአፍሪካ ችግር አሁንም በተደጋጋሚ በአፍሪካ መፍትሄ እንዲፈታ የሚለውንና ሁማኒታሪያን ወይም ሰብአዊ ድጋፍን በተመለከተ ያለምንም ቅድመ ሁኔታ እንዲደረግ የሚለውን አጽንኦት ሰጥተው እንደ ሰብአዊ መብት ሰው እንደ ዓለም አቀፍ ተቋም ተናግረዋል። ይህንን ነው የተገነዘቡት። ዛሬ ስለንዳቆን ዶክተር ግዛቸው ይህ አደባባይ ሚዲያ ነው። ዛሬ እያስተላለፍን የምንገኘው አደባባይ ወርልድ በሁለተኛው የዩቲዩብ ቻነላችን ነው። የመጀመሪያው ከትናንትና ጀምሮ ቅጣት ስለተጣለበት ለተወሰኑ ጊዜያት በዛ ማስተላለፍ አንችልም። አደባባይን መርዳትና መደገፍ የምትችሉ በዩቲዩብ ላይ ፒን አድርገነዋል። በፌስቡክ ላይ እንደዛ ከተቻለ እናደርጋለን። ከኋላ ያላችሁ ሰዎች ፖስት እንድታደርጉ እንጠይቃለን። ዌብሳይት ውስጥ ገብታችሁ መርዳት እንደምትችሉ ማሳሰብ ፈልጋለሁ። በዚሁ እንግዲህ አንዱ በጉጉት የሚጠበቀው የዩናይትድ ዩኤስኤ አምባሳደር ንግግር ነው። እሳቸውን ሰምተን እንመለሳለን። አብራችሁን ቆዩ። Thank you, Mr. President. And let me start by recognizing and thanking the Council for getting out the statement last Friday that called for a ceasefire and expressed our strong concerns about the situation in Ethiopia. Thank you, Undersecretary General DiCarlo, for your briefing. And thank you to African Union High Representative Obasanjo for your briefing, and very specifically for your on-the-ground reports and efforts in the region. We strongly urge all parties to support and cooperate with you as you work to bring peace and stability to the region. The conflict in Ethiopia has now been going on for a full year. And this is a tremendously sad milestone. And as my Irish colleague stated, we really remained silent for too long. Over the past year, we have seen constant violence. We've witnessed widespread human rights abuses and atrocities. We've seen credible, documented, and persistent reports from a wide range of sources of looting, displacement, extrajudicial executions, rape, and sexual violence as weapons of war. And we've seen the threat of mass famine loom large as humanitarian aid and medical supplies are delayed and denied from going to civilians who need it most. The Joint UN Office of the High Commissioner for Human Rights and the Ethiopian Human Rights Commission report details all of this very clearly. It makes it plain that there have been many human rights violations and abuses. And it demonstrates that the Ethiopian National Defense Forces, the Eritrean Defense Forces, the Amhara Special Forces, and the Tigrayan People's Liberation Front are all culpable. There are no good guys here. There are only victims on all sides. This vital report was limited in geography and chronology. Both should be expanded to ensure more recent allegations from across the region can be investigated and perpetrators held accountable. In the meantime, the violations and abuses documented cannot be tolerated. Suspected individuals need to be removed from active duty pending investigation. Independent bodies must be allowed to investigate and ensure accountability. Humanitarians must be allowed unimpeded access, and the violence must stop. This is not the Ethiopia that we thought we would see 2 years earlier, when we were applauding this country as the fastest growing economy in Africa. The unity and integrity of the Ethiopian state faces an existential threat from within, and millions of innocent civilians are at risk as the conflict expands
and warring parties advance toward Addis. Mr. President, colleagues, it is time for all parties to immediately halt hostilities and refrain from incitement to violence and divisiveness. The bellicose rhetoric and inflammatory language on all sides of this conflict only aggravate into communal violence. It is time for the government of Ethiopia, the TPLF, and all other groups to engage in immediate ceasefire negotiations without preconditions to find a sustainable path toward peace. And it is long past time for the Eritrean Defense Forces to withdraw from Ethiopian territory. It is time to put your weapons down. And let me repeat that. It is time to put your weapons down. This war between angry, belligerent men victimizing women and children has to stop. As we call for peace, I want to address some critics who have said that the United States is biased toward one side of the conflict. Let me be crystal clear. We condemn violence on all sides. We condemn any and all human rights violations and abuses committed by all sides. So we condemn the violence by the ENDF and the Eritrean Defense Forces, and we condemn the TPLF's violence. We condemn the TPLF's expansion of war outside of Tigray. The TPLF must withdraw from Afar and Amhara. And we call on the TPLF and the Oromo Liberation Army to immediately stop the current advance toward Addis. We also call on the Ethiopian government to respect international humanitarian law. We're not taking sides. Innocent people, innocent Ethiopians are starving in northern Ethiopia. Withholding food and medical supplies is not acceptable. It is not an acceptable tactic at any time. And frankly, it's unconscionable and not what we would expect from Ethiopia. The Ethiopian government must allow UN agencies and their partners to staff their operations with the specialized expertise required to mount an effective response. The reckless expulsion of UN officials are an affront to the United Nations and to the people of Ethiopia. The Ethiopian government must also investigate the terrible killings of humanitarian and human rights workers and hold those responsible to account. And it must cease all arbitrary detentions and ethnic targeting in Addis. Given the nationwide state of emergency, we are concerned about the safety of US citizens, US government personnel and their dependents, and the security of our facilities remain paramount. We will do everything in our power to keep our people safe, but we also ask that the state of emergency not be used as a pretense to attack civilians. We know, and you all know, the only solution to this conflict is a political solution. To that end, the African Union has an important role in resolving this conflict and sustaining regional peace and security. And I wish to thank President Obasanjo again for his efforts. Similarly, we support Kenyan President Kenyatta's November 3rd call for all parties to return to political negotiations and also his efforts in this regard. Ultimately, the only ones who can bring lasting peace to Ethiopia are its leaders and its people. Only a wider dialogue about the future of their state, where all of Ethiopia's people are represented, can lead to broader democratic and economic renewal. It is never too late for peace, but the longer this conflict goes on, the harder the road to peace becomes, and the more people will die. And as you heard from High Representative Obasanjo, the window of opportunity is limited and time is running out. I urge all parties in the strongest possible terms to back away from the brink and lead their people toward peace and to resume the development agenda
that will lead to prosperity for all Ethiopians. Thank you, Mr. President. I thank the representative. የአሜሪካ አምባሳደርን ነበር አሁን የሰማነው። የአሜሪካው አምባሳደር ይህንን ኮንፍሊክት በተመለከተ በሰፊው ገልጸዋል። በየጊዜው ደግሞ የሚደርስባቸውንም ተቃውሞ በተመለከተ መልስ ለመስጠት ሞክረዋል። እኚህ ሴትዮ መቼም ተናግረው ስለሳቸው ለመናገር ከኢሞሽን ውጪ መሆን በጣም ይከብደኛል። እኔ እድሉን አንተ ሰጣለሁ ዲያቆን ዶክተር ግዛቸው። እርሶ ኢሞሽን ውስጥ ሆነው ለኔ ሰጡት። ትኩሱን ድንች ወደዛ ነው እየተወለው ቀበል ለማድረግ ነው። እኔስ አይ ምንም ግልጽ ነው። እኔ እንደውም አስተያየቶችን ነው እዚህ ጋር ማንበብ የሚያስፈልገው። እውነት ሳይድ አልያዛችሁም ወይ ያሉ አድማጮቻችን ሲናገሩ ነበርና አንድ ተመልካች የጻፉታል እሳቸው ሲናገሩ ሳይድ አልያዝንም፣ ምንም አይነት ወገንተኝነት አላሳየንም ስል ቀላል ይዘዋል እንደሚል አንድ አስተያየት ጽፈዋልና በነገርህ ላይ ይሄን ጥያቄ ዩቲዩብ ላይ ለምትከታተሉ ሰዎች እንግዲህ ቀጥታ ፌስቡክ ላይ ያላችሁ ኮሜንት ማድረግ አትችሉም። ፖል አዘጋጅተናል እና አሁን እየሄደ ነው የሚገኘው። እስካሁን እንደማየው ወደ 86% የአሜሪካ መንግስት የባይደን መንግስት ሳይድ ይዟል ብለዋል። ይሄ ፕሮግራም ሲያልቅ ደግሞ የደረስንበትን ውጤት እናሳያለን። ቀጥለ ዲያቆን ዶክተር አዎ የተናገሩት ነገር አንደኛ ከንግግራቸው ቁጣ የተሞላበት እሳት የመልበስ እሳት የመጉረስ ንግግሮች ታይቶባቸዋል። የአሜሪካ የዓለም ፖሊስ ናት የሚባለውን ከንግግራቸው የተረዳው ይመስለኛል። እሳቸው ሲናገሩ ንግግራቸውን በጣም ክሪስታል ክሊር ላድርግ እያሉ አጽንኦት እየሰጡ የተናገሩበት ነገር አለ። በጣም በዚህ በሰሜኑ ጦርነት 1 ዓመት በላይ ቆይተናል፣ እጅግ በጣም ብዙ ጊዜ ቆይተናል የሚሉበት ንግግርም አላቸው። ነገር ግን ከተለያዩ የሰብአዊ መብት ተሟጋጆችም ከዓለም አቀፍ ተቋማትም በተለይ ራሻና ቻይና እንዲሁም ህንድ በያዟቸው አቋሞች አሜሪካ ካለው ካሁን የኢትዮጵያ መንግስት ቴሮሪስት ብላ ከመደበችው መንግስት ጋር ሳይድ ይዛለች የሚለውን ነገር ለማጥራት የሄዱበት ርቀት በጣም ተደጋጋሚ ንግግሮችን ያደረጉበት ነገር ተመልክተናል። እንግዲህ ይህንን ተመልካችና አድማጭ በተለያዩ 12 ጊዜ በላይ በውስጥም በውጭም በግልጽም በድብቅም በተደረጉ የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ንግግሮቻቸው ላይና ወጥተው በሚሰጧቸው ጋዜጣዊ መግለጫዎች የተመለከተውን ራሱ ተመልካቹ መፍረድ ይችላል። አይምሮ ካለን በሰሜንም በደቡብም በምስራቅም በምዕራብም ያለን ኢትዮጵያውያን ዛሬ በጠብም በእርቅም አለን የምንል ኢትዮጵያውያን የምንፈርደው ጉዳይ ነው። አፍሪካዊ ጉዳይ አፍሪካዊ መፍትሄ ያስፈልጋል የሚሉ የተባበሩት መንግስታት አምባሳደሮች ባሉበት ሁኔታ እሳቸው ደጋግመው መጥተው የሚናገሩት ኢትዮጵያ ላይ ጫና ማሳየት ነው። ቅድም የህንዱ ተወካይ ሲናገሩ ከሰማሁት፣ የቻይናውም ሲናገሩ ከሰማሁት የኤድን ወይም እርዳታን በከለከላችሁ ቁጥር ነገሮችን ታባብሳላችሁ ብለው ከተናገሯት ሀገር አንዷ ታላቋ ዩናይትድ ስቴትስ ኦፍ አሜሪካ ትመስለኛለች። እና በዚህ ጉዳይ ላይ እሳቸውም ወቀሳዎች እንደደረሷቸው እና በራሳቸው ስቴት ዲፓርትመንት ይህን ጉዳይ እንደሚከታተለው ይታወቃል። በዚህ መንገድ ኢትዮጵያውያን ቁጣ ከመንግስት ጀምሮ እስከ ሲቪሊየንስ ወይም እስከ ዜጎች ድረስ ያለውን የኢትዮጵያ የሚገኘው የአሜሪካ ኤምባሲም በአሜሪካ ላይ ኢትዮጵያን ሲቪሊያንስ ቁጣቸውን እንደሚያሳዩ ደጋግሞ ሲነገር እንደነበረ ሁላችን የምናውቀው ነው። ወገንተኝነትን ያሳዩበት ሁኔታ ነው። በተለይ አሁን ቨርጂኒያ የተደረገውን ምርጫ መላከዶም እንደሚያስታውሱት የ2022 የማሟያ ምርጫውን የቤቱን የመወሰኛውን ምክር ቤት እና የተወካዮች ምክር ቤት የሚድተርም ኤሌክሽን የሚሉት እንዲሁም የ2024 ፕሬዚደንሻል ኤሌክሽን ወይም ፕሬዚዳንታዊ ምርጫን ፎርካስት ያደርግልናል፣ ምልከታውን ያሳየናል ያሉት የቨርጂኒያ ምርጫ ላይ ኢትዮጵያውያንና ኤርትራውያን ቁጣቸውን በምን ያህል ልክ እንደገለጡ ስንመለከት ከባይደን አድሚኒስትሬሽን ጋር ኢትዮጵያ መንግስትና ኢትዮጵያን ሲቲዝን ወይም ነዋሪዎች ያላቸውን ቅሬታ ያሳዩበት ነው። አንዱ ደግሞ ቅሬታው በጣም ብዙን ጊዜ ከሚንጸባረቅበት ቦታዎች
ንግግሮች መካከል ደግሞ በጸጥታው ምክር ቤት የሚደረገው የአሜሪካ የዩናይትድ ኔሽን አምባሳደር የሚናገሯቸው ንግግሮች ብዙ ጊዜ አቋማቸውን በሆነ ጊዜ በትንሹ እየቀየሩ ግን የዩናይትድ ኪንግደም፣ የአየርላንድ፣ የኖርዌይ አጋሮቻቸውን ስም እየጠሩ አጋሬ ቅድም የአየርላንዷ ተወካይ እንደተናገረች እያሉ የሚናገሩት በተመሳሳይ ቋንቋና ዙሪት ተመካክረው የሚናገሩት ንግግር እጅግ በጣም የኢትዮጵያን ሉዓላዊ ክብር፣ ቴሪቶሪያል ኢንቴግሪቲ፣ የፖለቲካል ኢንዲፔንደንስ የናቀ ንግግሮች የሚስተዋሉበት ነው። በተደጋጋሚ ደግሞ የምስራቅ አፍሪካው ተወካይ የአሜሪካ ጀፍሪ ፈልትማን ወደ ኢትዮጵያ ጉዞ ያደርጋሉ። ከኦሉሴጉን ኦባሳንጆ ጋር ይገናኛሉ። በሱዳን ይመላለሳሉ። እነ አረብ ኤሚሬትስ እና ሌሎች ሀገራትን ይጎበኛሉ እና የዚህ የምስራቅ አፍሪካ በተለይ የቀይ ባህር ሀገራት ላይ በቀይ ባህር በቀንዱ አካባቢ ያሉ ሀገራት ላይ ትልቅ ተጽዕኖ መፍጠር ከሚፈለግበት የፖለቲካው ትኩሳት የዓለም የፖለቲካው ትኩሳት እና ይሄ ጂኦፖለቲክስ ወይም ቀጠናዊ ፖለቲካ በጣም ከሚዘወርበት አካባቢ ያሉ ሀገራት ላይ አሜሪካ በተደጋጋሚ ተጽዕኖችን ስታሳድር ያየንበት ነው። ይሄም ንግግራቸው ከዛ ብዙም የሸሻ አይደለም። እንግዲህ ስሜቱን ሰብስበው እርሶም የሚጨምሩበት። ጥሩ አድርገን ያቀረብከው ዶክተር ግዛቸው የአሜሪካ አቋም በጣም ግልጽ የሆነ አቋም ነው። እስካሁን እንኳን ተመልካቾች እየሰጡ ባለው ፖል ቮት ላይ ወደ 340 ሰው ተሳትፏል። እንደሚታየኝ 87%ቱ እንዴ በደንብ ነው እንጂ ሳይድ ያዙት ብሏል። ለማንኛውም የራሻ ፌዴሬሽን ሰምተን እንመለስ። ዲያቆን ዶክተር ግዛቸው ጊዜያችንን ቶሎ ለመጠቀም We have listened carefully to the information provided by the High Representative of the Chairperson of the African Union for the Horn of Africa, Olusegun Obasanjo, as well as UN Undersecretary General for Political and Peacebuilding Affairs, Rosemary DiCarlo, regarding the latest developments in the situation in northern Ethiopia. We welcome the participation in today's meeting of the country's permanent representative to the UN. The Russian Federation has been watching with concern as the situation develops in the Ethiopian regions of Tigray, Afar, and Amhara, where clashes have been taking place between government forces and units of the Tigray Defense Forces, as well as other groups that have joined them, including from the Oromo Liberation Army. Fighting around the cities of Dessa and Kombolcha last week clearly showed that a continuation of violence will lead to new casualties and dire humanitarian consequences for civilians. Of particular concern is the ongoing deterioration of the humanitarian situation in the areas affected by the hostilities. In Dessa and Kombolcha, where a significant number of refugees and IDPs lived even before the conflict, the clashes have led to a rapid rise in the number of refugees and internally displaced persons. Due to ongoing attacks by the TPLF, the total number of civilians in need of humanitarian assistance has already reached 7 million. Humanitarian aid to all regions of the country must be increased. We continue to insist that it must be provided in close coordination with the sovereign government and in strict accordance with the basic guiding principles of the United Nations. Mr. President, as we have said before, the divisions in Ethiopia run deep and have a complex historical context. Moreover, what is happening in the country carries significant negative potential for the entire region. In this regard, throughout all of these months, we have called for stakeholders with influence to bear on the situation, as well as the media, to act responsibly, to avoid ratcheting up international rhetoric, and refrain from adding fuel to the fire of the already spiraling interethnic strife. We are convinced also that imposing illegal unilateral sanctions, threatening to use such sanctions, and refusal to provide economic assistance are very counterproductive and will only worsen the situation for ordinary people who are already suffering rather than reconciliation. There is no other way to resolve the conflict except to support national and regional efforts to end the intra-Ethiopian military confrontation
and establish a dialogue with the aim of restoring peace and achieving gradual socioeconomic stabilization throughout the country. At various points in history, Ethiopians have repeatedly demonstrated their ability to live in interethnic harmony and build a common state. This was confirmed by the peaceful and democratic general elections held this year. The high level of support for the country's government was also demonstrated by recent mass protests in Addis Ababa. Mr. President, we're aware of the various mediation efforts recently undertaken by the UN and the African Union. Unfortunately, as the situation on the ground shows, they have not yet yielded significant results. In this regard, Mr. Obasanjo, we hope that you, as an honest and impartial broker, will take the necessary urgent steps to reverse the momentum in the direction of peace. All the necessary signals from the Security Council were sent in its press statement adopted on November 5th. We also welcome the work carried out in the region by the head of the UN Office for the Coordination of Humanitarian Affairs, Martin Griffiths. We hope that these efforts will generate momentum for the work of humanitarian personnel on the ground, including in terms of providing uninterrupted humanitarian assistance. In conclusion, we wish to reaffirm our commitment to preserving the unity and territorial integrity of friendly Ethiopia. We are convinced that there can be no other basis for resolving all outstanding contentious issues. Thank you for your attention. የራሽያ አምባሳደር ናቸው የተናገሯቸውን ዋና ዋና አንኳር ሀሳቦች ዲያቆን ዶክተር ግዛቸው ይጠቃልልና በመጨረሻ ማሳረጊያ የሆነውን የኢትዮጵያውን አምባሳደር ታዬ አጽቀሥላሴን እና ታሪካዊ ንግግር እናዳምጣለን። ዲያቆን ዶክተር ግዛቸው የራሽያ ተወካይ ከተናገሩት እርሱ የጨምሩበታል መላክ ሄዶም በቅድሚያ ሀገራትን በስም ጠርተዋል። ችግሩ ያለበትን ሀገራት እነ ደሴን እነ ኮምቦልቻ ላይ ያለውን የሰብአዊ መብት ጥሰትን በተመለከተ በስም በደንብ ጠቅሰዋል። ነባራዊ ሁኔታዎችን ማንሳት ስላለብን ነው። ሁለተኛ የኢትዮጵያን ችግር ለመፍታት ኢትዮጵያ ረጅም ጊዜ ልምድ እንዳላት በተደጋጋሚ አንስተዋል። እሳቸው እንዳሉት በምርጫ አድርጋ የሀገሯን መንግስት የመሰረተች ሀገር ናት። ችግሮችን ላለማባባስ ችግሮችን በአባባስም ቁጥር መፍትሄዎቹ አይመጡም የሚል በጣም ጥሩ ንግግር አንስተው ተነጋግረዋል። የረጅም ጊዜ ወዳጅነት ያላት እና በኢንተርናሽናል ኮሚኒቲው የምትታወቅ ሀገር መሆኗን የራሽያ ተወካይ በተደጋጋሚ አንስተዋል እና የኢትዮጵያን የረጅም የሀገረ መንግስት ምስረታ ሀገር መሆኗን ያነሱበትና አሁን ያለው ችግር ካለው ከክልል ወጥቶ ወደ ሌሎች ክልሎች መሄዳቸውን ያነሱበት እውነት በደንብ የደነቀኝ ነው። ሁለት ጊዜ ነው መላልሰው ያነሷቸው። እነ ቲፒኤልኤፍ እሳቸው ባሉት ቋንቋ ቲዲኤፍ ብለዋል። ቲዲኤፍ እና የኢትዮጵያ መንግስት እንደ አንድ ሀገር እና ሌሎች ዩኒቶች ነው ያለችው። ሌሎች ዩኒቶች ወይም ኃይላት ኦኤልኤፍን ጨምሮ ውጊያ መክፈታቸውን እና ይሄ መፈታት እንዳለበት ነው ያነሱት እና ለሀገራችን ኢትዮጵያ ያሳዩት ክብር በሀገራችን መካከል የሚደረገውን አሁናዊ ሁኔታ ማወቃቸው በጣም ያስደስተኝ ነው። ሐዲሳቱን በጉልያት አይደለም ይናገሩ የነበሩት ማለት ነው እና አሁን ባለው ነባራዊ ሁኔታ የሚጠቅሱትን ምሳሌ አሁን ያለውን ምሳሌ እያነሱ የሄዱበት ሁኔታ አሁን ያለውን ሁኔታ በምን አይነት ትኩሳት ሲከታተሉ እንደነበረ ያሳየ ነገር ነው ብዬ አስባለሁ። ኦባሳንጆን የልዩ መልእክተኛነት አንስተው ችግሮችን እንዲፈቱ አጽንኦት ሰጥተው ተናግረዋል። መላከደው የሚጨምሩበት ጥሩ አድርገን ያቀረብከው ዶክተር ግዛቸው የራሽያ እንግዲህ በኢትዮጵያ ጉዳይ ላይ ያላት አቋም አንዌቨሪንግ የማይነቃነቅ አቋም ነው ያላት። በእንደዚህ አይነት የሽብርተኛ ድርጅቶች በመጠቃት በኩል ራሽያ የራሷ ልምድ አላት።
የራሻ አንዱ ግዛት ለረጅም ዘመን የቆየ ጦርነት ያስተናገደ ነው። በጣም ብለዲ ዎር አሳልፈዋል ራሻዎች፣ ይሄን ያውቃሉ። ከእምነት ጋር ግማሹ የተቀላቀለበት ጉዳይ ቢኖርም የምዕራባውያን እጅ ደግሞ በዛ በኩል በመግባት ራሻ ላይ ያደረሰውንም ነገር በደንብ ያውቃሉ። ለጦርነት የራሻ ህዝብ አዲስ አይደለም። በጣም ብዙ ጦርነቶች ያሳለፈ ነው። በሁለተኛ ዓለም ጦርነት ወደ 20 ሚሊዮን የሚሆነውን ህዝቡን ያጣ ነው። ተሳስቼ ከሆነ ቁጥሩን ልታስተካክሉኝ ትችላላችሁ ተመልካቾቻችን። በጣም ብዙ ሚሊዮኖችን የገበረ ህዝብ ነው። ለ2 ዓመታት በዋና ከተማውና በዋና ትልልቆቹ ከተሞቹ ዙሪያ ተከቦ ጦርነት አድርጎ ከዛ ውስጥ መውጣት የቻለ በጣም ጠንካራ ህዝብ ነው። እኔ እንደው ቢቻል ዲያቆን ዶክተር ግዛቸው ይሄ በተለይ አሁን ያለው ትውልድ ሌሎች አገሮች ነፃነታቸውን ለማስከበር የከፈሉትን ዋጋ በደንብ ማየት መቻል ያለበት ይመስለኛል። እኛ መቼም ስለ አድዋ ይነገራል በየቀኑ፣ አንዳንዴም እንደ ተረትም እየሆነ እያለፈን ይመስለኛል። በትክክል ሲንክ ኢን አላደረገም፣ በደንብ ወደ ውስጥ ወደ እንትናችን አልገባም። አንዳንድ ሰው በጣም ኑሮ ሲመቸው ከላይ ባይቀባም እንኳን ራሱ ያብረቀርቃል ዲያቆን ዶክተር ግዛቸው። አንዳንዱ ደግሞ ኑሮ ስላልተመቸው ከላይ ቢቀባም እንደው ከላይ የተቀባች ቅብ እንደሆነች ያስታውቃል የሚያብለጨልጨው። እኛም ሲንክ ኢን አላደረገም፣ በደንብ ወደ ውስጣችን አልገባም። ከውስጣችን አይደለም የሚፈልቀው ነፃነት መውደዳችን፣ የኢትዮጵያን ያለመገዛት ጉዳይ ከውስጥ የሚፈነቅል ነገር አይደለም፣ ከላይ ነው። ልክ እንደ እንትን ከላይ ቅብ እንደሆነ ነገር ነው። ስለዚህ እኔ አሁን ራሻዎችን ሳስባቸው ሁሌ ወደኋላ ሄጄ ታሪካቸውን አስታውሳለሁ። ሊጠፉ ደርሰው እንዴት በሁለት እግራቸው እንደቆሙ አያለሁ። ዛሬ በመላው ዓለም ራሻን እንደ ተራ እንደ ሰፈር ህፃን ልጅ ጆሮዋን ይዞ ወደዚህ ሂጂ የሚላት የለም። ኢትዮጵያም እንደዛ አልሆንም ብላ ነው ይሄን ያህል መከራ የምትቀበለው። ማንም ከውጭ የመጣ ጉልበተኛ ሀገር ጆሮዋን ይዞ እንደፈለገ ላርግሽ ነው ኢትዮጵያን እያለ ያለው። that's not gonna happen. that is never gonna happen. ይሄ ሁሉ ኢትዮጵያዊ ካላለቀ በስተቀረ በእውነቱ ኢትዮጵያ የማንም የሌሎች ሀገሮች መጫወቻ እንድትሆን መፈቀድ የለበትም። በማን ሀገር ላይ ሆኗል? 12 ጊዜ ሴኩሪቲ ካውንስል በኢትዮጵያ ጉዳይ ተሰበሰበው። 12 ጊዜ ጦርነቱ ኮንቴን መደረግ ከሚችልበት ፈንድቶ የወጣው በእነዚሁ ሀገሮች እርዳታ እንደሆነ እናውቃለን። ዛሬም ጠቅላይ ሚኒስትር አብይ አህመድ ሲናገሩ እንደሰማ ነው በሳተላይት እርዳታ ጭምር የሚያደርጉላቸው ሀገሮች እንዳሉ ሰምተናል። በዚህ በኩል ሂዶ በዚህ በኩል ጦር አለ፣ በዚህ በኩል ጦር የለም፣ በዚህ በኩል መከላከያ የሳሳ ነው፣ በዚህ በኩል ጠንካራ ነው እያለ ልክ እንደ ጌም እንደ ኮምፒውተር ጌም ጋይድ የሚያደርጋቸው ሌላ ሀገር ቴክኖሎጂ እንዳለ ይታወቃል። ኢትዮጵያን አንደርማይን ለማድረግ ቴክኖሎጂዎችን የሚጠቀሙ ሀገራት እንዳሉ እናውቃለን። ቀልድ አይደለም፣ ይሄ ጨዋታ አይደለም። እና ኢትዮጵያ በእውነቱ ይህንን ጊዜ ማለፍ ከቻለች በሁለት እግሯ መቆም የምትችል የተከበረች ሀገር ትሆናለች ብዬ አምናለሁ። በመጨረሻ የአምባሳደር ታዬ አጽቀሥላሴን ታሪካዊ ንግግር ሰምተን እንፈጽማለን። እስካሁን እንግዲህ ቅድም ባልኩህ ፖል ላይ ዲያቆን ዶክተር ግዛቸው አሁንም 87% ህዝብ አሜሪካ በስነ ስርዓት ወገንተኝነቷን አሳይታለች ለአንድ ወገን ብለዋል። እስካሁን 588 ሰው ቮት አድርጎበታል። አንዱ ይህም ራሱ ማሳያ ነው። ይሄ ከግላችን ከኪሳችን አውጥተን የምንናገረው ነገር አይደለም። ዩቲዩብ ላይ ያላችሁ ሰዎች እባካችሁ ይህንን ላይክ እንድታደርጉ በትህትና ጠይቃለሁ። ምናልባት ቴሌቪዥን ላይ የምታዩ ሰዎች ካላችሁ ለአንድ ደቂቃ ያህል በስልካችሁ ላይ ከፍታችሁ ይህ ዝግጅቱን ላይክ እንድታደርጉት በትህትና እንጠይቃለን። በዚሁ ወደ አምባሳደር ታዬ አጽቀሥላሴ ማሳሰቢያው ላይ ለመጨመር መላኬዶም አድማጮቻችን በጣም ጥሩ ነው። ዛሬ ላይክ እና ሼር ያደረጉት ተቀራራቢ እንዲሆን ያስፈልጋል። የሚመለከተው ሰው ከ2200 በላይ ዩቲዩብ ላይ ላይቭ እየተመለከቱ ነው። በዛው ልክ ደስ ያላቸው ላይክ እንዲያደርጉ፣ ደስ ያላላቸው ያልተስማማቸው ዲስላይክ እንዲያደርጉ ያስፈልጋል። አዲስ የዩቲዩብ ገጽ ስለሆነ ይህንን የዩቲዩብ ገጽ ለሁሉም እንዲዳረስ ለማድረግ የራሳችሁን አስተዋጽኦ አድርጉ። ቅድም አንድ አድማጭ ተመልካች እዚህ ጋር የጻፈውንትን አይቻለሁ። ለ7 ሰዎች ሼር አድርጌያለሁ ብለዋል። እያንዳንዳችን ለ10 ሰዎች ሰብስክራይብ እንዲያደርጉ ብንጋብዝ ለኢትዮጵያውያን
ወይም ድምፅ ላጡት ድምፅ ይሆናል። አምባሳደሮቻችን ይህንን ጉዳይ እንድታስተባብሩ እንጠይቃለን። የተከበሩ ታላቁን የኢትዮጵያ የዩኤን አምባሳደር ታዬ አጽቀሥላሴን ንግግር ሰምተን ወደ ማጠቃለያችን እንጓዛለን። እስከዛው ላይክ እና ሼር ሰብስክራይብ አድርጉ እንላለን። መልካም፣ ወደ አምባሳደር ታዬ እናልፋለን። የሜክሲኮ ተወካይ የእሳቸውም አባል ስለሆኑ የዚህ ወር የኖቬምበር ወር ሊቀመንበሩ ሜክሲኮ ናት። በዛ መሰረት ነው እሳቸው እየተናገሩ ያሉት። እሳቸው እንደፈጸሙ አምባሳደር ታዬ ይቀጥላሉ። አብረን እናዳምጥ። Displacement of civilians, denying access to humanitarian aid, the arrest and intimidation of journalists inter alia. These violations of international human rights law and international humanitarian law by all actors to the conflict must be investigated and punished. In this context, my delegation reiterates this Council's call to all parties to reach a ceasefire and for the conditions to be established for a national dialogue. Negotiations must begin immediately and without preconditions. Mexico deeply regrets the fact that, in spite of the indications of the destructive potential of the conflict and the repeated warnings by UN agencies about the seriousness of the humanitarian situation, the Security Council has not been able to avoid this conflict escalating. We are deeply concerned to see the use of bellicose rhetoric that stirs up animosity between ethnic groups. We know where the manipulation of hate speech can lead in such a diverse country, but we trust that this Council will have learnt from the mistakes of the past and will be able to shoulder this time its responsibility to facilitate a political process that will lead to peace in Ethiopia. I now resume my function as President of the Council, and I now give the floor to the representative of Ethiopia. You have the floor. Thank you, Mr. President, for giving me the floor and for allowing the participation of my country in this briefing. I also congratulate you on Mexico's presidencies of the Council for the month of November. I recognize the presence of His Excellency President Obasanjo, High Representative of the African Union to the Horn of Africa, and Undersecretary General Rosemary DiCarlo. I thank both for their briefing. Mr. President, a year ago, the Northern Command of the Ethiopian National Defense Force was attacked within. The unsuspecting men and women in uniform were slain in the dark hours of November 4, 2020. The long-standing service and sacrifice of the National Defense Forces is rewarded by unprecedented level of betrayal and treasonous attack waged by TPLF. Ethiopia will never forget the patriots and their service and sacrifice. The day will also go down as a day of infamy in Ethiopia's proud history. In this connection, I would like to extend our thanks to members of this council who stood with my country during this very trying year. Mr. President, in the past year, we reversed the military threat posed by TPLF. In parallel, we made all efforts to provide food and non-food items to people in need in Tigray. We signed a humanitarian assistance agreement with the United Nations. We spent close to 100 million for assistance and reconstruction. We declared humanitarian ceasefire and withdraw our forces. And we implored the treasonous group to hand over leaders of its criminal scheme and leave its rank and file members to live in peace. All this is proven to be in vain. It didn't help us gain peace. Today, I will not provide you details on the humanitarian assistance we delivered to our people in need. As a result of the continued and now widespread criminal belligerence of TPLF, the people of Tigray
that needed urgent humanitarian assistance are not having any aid delivered. The people in Afar and Amara regions are rendered vulnerable. Cities and towns are shelled. Residents are killed in their doorsteps and robbed their earnings from their toil. True to its unscrupulous and cruel nature, TPLF is causing terror and mayhem. As we speak, Ethiopians in the northern part of the country are fending for their life and the life of their children. The trucks we sent to Tigray with food and medical supplies are transporting weapons and use combatants that are frauded or forced to fight against their brothers and sisters for no apparent public interest, but for the greedy-driven political agenda of a few individuals. Excellencies, we honor and respect the call for political dialogue. It is an approach we fully prescribe to and even applied in resolving many interested and interstate disputes. Inherently, our current situation is not any different. There is a deep-seated political difference and grievances in our nascent democracy. We are also a diverse nation and a home to 83 languages and many groups than headlines care to mention with unaddressed legitimate questions and demands. However, no political group, despite their grievances, have raised an arm against their brethren. No ethnic or political group, despite its unfulfilled demands, have waged war against the motherland. Diversity is not Ethiopia's problem. Our challenge is not, as some reluctantly posit, a failure to manage diversity. Diversity is Ethiopia's asset. Our problem is a criminal group that refused to accept equality and let go ill-gained supremacy and privilege. Unfortunately, this group garners support from many sources. Some media outlets in the West, some staff members and leaders of international organizations openly support the group. For your surprise, we sometimes learn the motives and the next steps of the group from statements and speeches of high-placed officials of these entities. As you may recall, even this council was made to convene over a false report alleging heinous crimes, including the use of anger as a weapon of war. Thankfully, truth has come out, and these malicious accusations are dispelled by a joint investigation report of the Ethiopian Human Rights Commission and the UN Office of the High Commissioner for Human Rights. Our plea for members of the international community, states and non-state actors to refrain from providing moral and material support went unheeded. TPLF is emboldened and numbed itself to an extent it stopped counting the lives of Ethiopians from Tigray, its sacrifice on its hopeless journey. It is emboldened to a level it threatens to unseat a popularly elected federal government and destabilize a nation of 112 million people. We again reiterate our plea for the support of this group that have been providing it with communication equipment, satellite information, weapons, and even fighters to desist from this. It is not only illegal, but also an immoral act. Mr. President, Ethiopia is pained. What we have gone through at the hands of this criminal group will require intergenerational effort to heal. For this, Ethiopia needs its children to dialogue and reconcile. We have time and again expressed our readiness and explained the preparation for national political dialogue. Had it not been for the bloodshed caused by the TPLF, even the political future of this group would have had a prospect of resolution through dialogue. In line with our commitment, we entertained the efforts for support and undertook the work with all our friends to learn from their experience and draw the available and relevant lesson and support. We accepted the High Representative of the African Union to the Horn of Africa
and assist his role. We believe the regional solution is best placed to support us get out of this problem. This being said, our route to a dialogue and political solution will not be straightforward or easy. For now, we are focused on halting the TPLF and rescuing and reaching our public that suffered immensely under its cruel and deceptive methods. In this regard, we remind everyone concerned there are no two parties here. There is a government representing the whole of the Ethiopian people and representing the Ethiopian state, and there is a group advancing its criminal cause through atrocities. Any attempt, including the media campaign we have been witnessing in the past few days to launder the TPLF and diminish the horror it committed against the Ethiopian people will only be counterproductive. Mr. President, what exalts my country as a nation is to overcome its own challenges. What may raise us as a country is the commitment of all Ethiopians to bring peace and stability. What is needed is well-meant insight and forethought and support. Statements of marginalization, sanctions, punitive measures will not help, or rather counterproductive. Out of our conviction to peaceful solution to all disputes, we will keep engaging all well-meaning actors, the AU High Representative and regional leaders. In the course of this process, we hope we have the understanding of this council and its membership. I would like to assure the council member that my country will prevail as it did in the past in the face of all its adversities. I thank you, Mr. President. I thank the representative of Ethiopia. አምባሳደር ታዬ አስቀስላሴ በዩናይትድ ኔሽን የኢትዮጵያ ቋሚ አምባሳደር ያደረጉትን ንግግር ነበር የሰማችሁት። ኢትዮጵያ ያለፈችበት ያለችውን ችግር በጥሩ ሁኔታ አስቀምጠዋል። ካለፈው ዓመት ጀምሮ እስካሁን የተቀሰቀሰው ጦርነት ምንጩም እንደሆነ ተናግረዋል። በውጭው ዓለም የሚገኙ ሚዲያዎችና መንግስታት ለዚህ አሸባሪ ቡድን እያደረጉ ያሉትን እርዳታ ተናግረዋል። በኢትዮጵያ ላይ በዚህ በሴኩሪቲ ካውንስሉ ጭምር ቀርቦ የነበረው ክስና ያም ደግሞ ያለምንም ፋይዳ መበተኑን ጭምር ተናግረዋል። በዚህ በአንድ ዓመት ውስጥ ያለውን በጣም በአጭር በሆነ ሁኔታ ጥሩ አድርገው ሰመራይዝ አድርገውታል። ይሄ የውስጣችን ችግር ነው ብለዋል። የራሳችንን ሰይጣን ወይም የራሳችንን ጋኔል ራሳችን መስመር እንድናስይዘው ሊፈቀድልን ይገባል እንዳሉ ነው የተረዳሁት። ዲያቆን ዶክተር ግዛቸው እንደተለመደው አምባሳደር ታዬ በጣም የተመጠነ የድምፃቸው ቅላጼም ራሱ ለዚህ ለሴኩሪቲ ካውንስሉ ሞገስ የሚሆን ጥሩ ኢትዮጵያ አምባሳደር እንደሆኑ ያየ ነው። ያንተን እንስማ። እንደ ቴክኒክ ክፍሎቻችን አምባሳደር ታዬን እያየን እንድናወራ ወዳላ የአምባሳደር ታዬን ፊት ቢያመጡልን ጥሩ ይመስለኛል። ወላከዶ አንደኛ ምክንያት ስላለኝ ነው እንደዛ ያልኩበት። የተከበሩ አምባሳደር ታዬ አስቀስላሴ ለኢትዮጵያ እሳቸው እንደሚጠሩት ሀገሬ ነው የሚሏት ማይ ካንትሪ ይላሉ። ለሀገራቸው ለሚያደርጉት ትልቅ ኬሪየር ዲፕሎማቲክ ስራቸው ምስጋና ልንቸራቸው ይገባል። አድማጮቻችንና ተመልካቾቻችንም ምስጋናችሁን በተለያየ ቋንቋ የመሰላችሁትን ሐሳብ መጻፍ ትችላላችሁ። ጊዜ ካገኘን ብናነበው በኋላ ደስ ይለናል። እሳቸው ለተናገሩት ለማይነጥብ ለኢትዮጵያዊነት ፍቅራቸው፣ ለሰብአዊነት ፍቅራቸው፣ እውነትን ለማስረዳት ለሚያደርጉት ጥረታቸው፣ ለረጅም ጊዜ አገልግሎታቸው ኢትዮጵያውያን እና ኢትዮጵያን አሜሪካን የሌላ ሀገር ዜግነት ቢኖርም ትክታችን ኢትዮጵያ የሆነች ኢትዮጵያን የምንወድ ሁሉ ለእንደ አምባሳደር ታዬ አስቀስላሴ ባለዕዳዎች ነን ብዬ ነው የማስበው። በጣም ለውለታቸው እጅግ በጣም ቃላቶች የሉኝም። ሌክቸር ነው የሚያደርጉት። በላኬዶም አምባሳደር ታዬ ይህን የምትሰሙ ወንድሞቻችን እህቶቻችን ከኢትዮጵያ የምትከታተሉ
በዚሁ አጋጣሚ እነ አርክቴክት ዮሐንስ መኮንን አደባባይ ሚዲያ ሲዘጋም አደባባይ ሚዲያን ሰዎች ሰብስክራይብ እንዲያደርጉ ላደረጉት አስተዋጽኦ እናመሰግናለን። በሚሰሩትም ስራ እጅግ አድርገን እናመሰግናለን። ይህንን የአምባሳደር ታዬ አጽቀሥላሴን ንግግር ስንሰማ ኢትዮጵያ በፓርላማም ያሉ በፖለቲካ ፓርቲ ያሉትንም ሰዎች ስናስባቸው የክቡር አምባሳደር ታዬ አጽቀሥላሴ ንግግሮች ባለፉት በግልጽ በተደረጉ ስብሰባዎች ያየናቸው ቪዲዮዎች ለትምህርት መማሪያ ሊሆን ይገባል። ኢትዮጵያ በታሪኳ ውስጥ ከሚጠቀሱ ጉልህ የሆኑ ሰዓታት ወይም ቦታዎች መካከል አንዱ ይሄ በዚህ አንድ ዓመት ውስጥ በተባበሩት መንግስታት የጸጥታው ምክር ቤት የተደረጉ ንግግሮች ናቸው። ከኢንጂነር ዶክተር ስለሺ ጀምሮ ያደረጓቸው ንግግሮች ለትምህርት መማሪያ ለአካዳሚያ መቀመጥ ያለባቸውና ወጣቶች ወንድሞቻችን ታናናሾቻችን ስለ ሀገራቸው ሁኔታ ሀገራቸው በምን ሁኔታ እንደገባ የሀገራቸው አምባሳደሮች በዓለም አደባባይ እንዴት ቆመው ስለ ሀገራቸው ሀገሬ እያሉ እንደመሰከሩ የሚማሩበት ስለሚሆን ይሄንን ነገር የምትሰሙ የፖለቲካ ፓርቲ መሪዎች በትምህርት ሚኒስቴር ያላችሁ እንዲህ አይነት ነገሮችን ወደ መማሪያ ማቴሪያል እንድታመጡ ከማሳሰብ ነው የሚጀምረው። መላኬዶም አምባሳደር ታዬ ካሏቸው ንግግሮች መካከል ኢትዮጵያ ውስጥ በጣም ብዙ ቋንቋዎች ይነገራሉ፣ የተለያዩ ፖለቲካ ፓርቲዎች አሉ። ነገር ግን አንዱም ፖለቲካ ፓርቲ ምንም አይነት ችግሮች ቢኖሩም ብዙ ያልተመለሱ ጥያቄዎች ቢኖሩም እናቱን ለመውጋት የተነሳ ፖለቲካ ፓርቲ የለም ብለው ነው የተናገሩት። እናቱን በመውጋት የቆሙ ፖለቲካ ፓርቲዎች የሉም። ምንም ባልተሟላበት ፍላጎታቸውም ባልተሟላበት ብዙ ችግሮች ቢኖሩም በዚህ ልክ እናቱን ለመውጋት የተነሳ ፓርቲ የለም ነው ያሉት። ብዝሃነት ወይም ዳይቨርሲቲ የኢትዮጵያ ችግር አይደለም፣ ብዝሃነት የኢትዮጵያ ሀብትና መገለጫ ነው ብለው ያነሱት። እኛም እናምነው ያወቅነው ያደግንበትም ይሄ ነው። በየትኛውም አካባቢ ያደገን ወጣት ወንድሞቻችን እህቶቻችንን ከቋንቋ መለያየት ከባህል ከተለያየ ባህል መለያየት በስተቀር እንደ ኢትዮጵያዊ ሀብት ሆነን ያደግን ሰዎች ነን። ለዚህ ነው በኢትዮጵያዊነት በሰብአዊነት በሰው ልጆች እኩልነት በየትኛውም አንዱ ከአንዱ በላይ ሆኖ ማይኖርባት ሁሉም የሚረገጣት መሬቱ አክብራው የምትኖርበት ኢትዮጵያ እንድንሆን የምንፈልገው። አምባሳደር ታዬም አጽንኦት የሰጡት ኢትዮጵያውያን የዘር ልዩነታቸው የፖለቲካ ልዩነታቸው ችግር ሆኖ አያውቅም፣ ይሄ መገለጫችንና ሀብታችን ነው ብለው ነው ያነሱት። በሌላ አንጻር ካነሱት የተለያዩ ኢንተርናሽናል ሚዲያዎች ዓለም አቀፍ ተቋማት የሚዲያ ተቋማትም ሆኑ ግለሰቦች ነገሮችን ወይም ችግሮችን ከማባባስ ጀርባ ላይ እንዳሉ ዕለት በዕለት የተመለከትነው ጉዳይ ነው ብለው አጽንኦት ሰጥተው ነው የተናገሩት እና በዚህ ድንቅ ንግግራቸው እውነቱን ለተወካዮቹ በሚያደርጉት ንግግር በጣም እጅግ ምስጋና ሊቸራቸው ይገባል። ነገር ግን በአፋር በአማራ ባሉ ክልሎች ሁሉ ችግሩ የተባባሰ የመጣው በምን ምክንያት እንደሆነ አጽንኦት ሰጥተው ተናግረዋል። እንዲሁም የዛሬ 1 ዓመት ለሆነውና ከጀርባው የተወጋውን የኢትዮጵያ ወገን አለኝታ የሆነውን መከላከያ ሰራዊት አንረሳቸውም፣ ታሪክም አይረሳቸውም፣ ኢትዮጵያውያንም አይረሳቸውም ብለው ተናግረዋል። ይሄ ንግግራቸው በእውነት በወርቅ ቀለም የሚጻፍ ጥሩ ንግግር ነው። ሁልጊዜም ንግግራቸው እንዳልኩት ለመማሪያ የሚጠቅሙ በመሆናቸው ሁላችንም ለልጆቻችን ተርጉመን የምንናገራቸው ንግግሮች ናቸው። አምባሳደር ታዬ የሚናገሩት መላኬ ደግሞ ወደ እርሶ ሄዳለሁ። ስለዚህ በዚህ ንግግራቸው እጅግ በጣም ልናመሰግናቸውና ፍቅራችንን ልናሳይ ይገባል። በምን ያህል ተጽዕኖ እንዳሉ ማሰብ ይቻላል። እኔ የሚታሰበኝ መላኬዶም ከመግቢያው ጀምሮ የአየርላንዷ ተወካይ የኖርዌይ ተወካይ ጋዜጣዊ መግለጫ ሰጥተው ተማሙቀው እንደ እግር ኳስ የመጀመሪያውን ዙር ተማሙቀው ነው ወደ ሜዳ የሚገቡት። ብዙዎቹን ደግሞ በራሳቸው ሳይድ ያሰልፋሉ ላሰቡት ዓላማ። አምባሳደር ታዬ በዚህ ሁሉ ነገር ሳይታወቁ ለሚናገሩት ንግግር የሌላውን አእምሮ በማይጎዳ መንገድ፣ እውነቱን ደግሞ ባላፋለሰ መንገድ፣ ታሪክን ባላፋለሰ መንገድ፣ የኢትዮጵያን ፍቅር ክብር ባላጎደለ መንገድ ሀገሬ እያሉ የሚጠሩት ማይ ካንትሪ ኢትዮጵያ የሚሉት ንግግራቸው እጅግ ልብ ሰርስሮ የሚገባ ልብ የሚያሞቅ ንግግራቸው አይረሳም። ግን የኢትዮጵያ አምላክ
ከጎናቸው እውነት ከጎናቸው ስለሆነ የሚናገሩትን በሙሉ ኢንዶርስ የምናደርገው ለዚህ ነው። የማንም ክልል ሰው ይጎዳ ሲሉ አልሰማናቸውም። የማንም አካባቢ ከአንዱ በላይ ነው ሲሉ አልሰማናቸውም። ስለዚህ ኢትዮጵያ ላይ ያለውን ትርክት ግን አስተካክሉ እያሉ ለጸጥታው ምክር ቤት አጽንኦት ሰጥቶ ነው የሚናገሩት እና በዚህ ንግግራቸው እግዚአብሔር እንደው መልካሙን ረጅሙን እድሜ እንደሚሰጣቸውና የኢትዮጵያ አምላክ ኢትዮጵያ መቼስ አምላክ አላት መላክ ሄዶም ኢትዮጵያ አምላክ አላት አባቷም እናቷም እግዚአብሔር ነው ሁሌም እንደምለው። ስለዚህ አምላኳ እግዚአብሔር የኢትዮጵያ አምላክ እግዚአብሔር ለኢትዮጵያ ለቆሙት ሁሉ እንደሚቆሙ እድሜያቸውን ለኢትዮጵያ ለለፉት ሁሉ እግዚአብሔር ውለታቸውን እንደሚከፍል ጽኑ እምነት አለን። እኛም እንደዚህ ለእውነት የሚቆሙ ታላላቆቻችን መምህራኖቻችን ልጆች ነንና ኢትዮጵያን በተመለከተ ኢትዮጵያ እናት ናት። ማንም በፖለቲካ ኮርፊያ፣ ማንም በዘር ኮርፊያ፣ ማንም በሌላ ግሪቪየንስ እናቱን ተነስቶ አይወጋም። እሳቸው እንዳሉት ሁላችንም ኢትዮጵያውያን ዛሬ የምንወስደው አንዱ ትልቁ ትምህርት የተባለውን ነገር ካልተባለው ለይቶ ቪዲዮዎቹን ሰምቶ ቃላቸውን ሰምቶ እያንዳንዱ ሰው የተናገረውን በዛው በአውዱ መተርጎም እንጂ በሌላ መንገድ መተርጎም የለብንም። ለአምባሳደር ታዬ አስቀስላሴ ያሳያችሁትን ፍቅር ሳላመሰግን አላልፍም። መላክ ሄዶም ወደ እርሶ ልምራ። እግዚአብሔር ይስጥልኝ ዲያቆን ዶክተር ግዛቸው በጥሩ ሁኔታ አጠቃልለዋል። ለአምባሳደር ታዬም የሚገባውን ክብር ሰጥተዋል። እንደዚሁም ተመልካቾቻችን ሁላችሁንም ከልብ እናመሰግናለን። ዛሬ ስናስተላልፈው የቆየነው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የዩኤን ሴኩሪቲ ካውንስል ለ12ኛ ጊዜ ኢትዮጵያን በተመለከተ ያደረገውን ጉባኤና ዝግጅቱን ምን ንግግሮች እንደተነሱ ምን ቁም ነገሮች እንደተነሱ የተነገረበት ነው። ያው ውሳኔ የተላለፈበት ጉባኤ አይደለም። ይሄ ደግሞ በራሻ በቻይና እና በአጋር አገሮቻችን ድጋፍ የሆነ ነው እንጂ በእውነቱ ሌላ ነገር ሳይታሰብ ቀርቶ እንዳልሆነ ምንም ጥርጥር የለኝም። መልካም እንግዲህ በአብዛኛው የሰማነው ቲፒኤልኤፍ ወደ አዲስ አበባ አይሂድ ጦርነቱን ያቆም የሚል ይሄን የመሳሰለ ነገር ነው። ሚሊዮን ዶላር ኩዌስችን የ1 ሚሊዮን ዶላር የሚያወጣው ጥያቄ ቀጥሎ አቀርባለሁ። ህወሓት ይሄንን የተባለውን እዚህ አደባባይ ላይ ሲነገር የሰማነውን በጉባኤ የተነገረውን ነገር ሰምቶ ጦርነቱን ያቆማል ወይ? ጦርነቱን አቁሞ ከከሚሴ፣ ከኮምቦልቻ፣ ከደሴ፣ ከአፋር ድንበሮች ወታደሮችን ለቃቅሞ ወደ ትግራይ ይመለሳል ይመስላችኋል? ጦርነቱን የሚያቆም ይመስላችኋል? እንግዲህ አሁን የህወሓትን ጠባይ አቋም የሚለይ ሰው ፖለቲከኛ የሚያስፈልገን አሁን ነው። ህወሓት የፈረንጆቹን ድምፅ ሰምቶ ጦርነቱን ያቆማል ወይ? ወደኋላ ይመለሳል ወይ? አንድ። ሁለተኛ ይሄ የተነገረው ነገር በአሜሪካም በዩኬም በሌሎችም የተነገረው ነገር ወያኔ አቁም የሚሉት ከልባቸው ነው ወይ? በጓሮ በር እንደዚህ ላለማለታቸው ምንድነው ማረጋገጫችን? ውሸቴን ነው እኔ ልጆቼን ትንሿን ለመቆጣት ትልልቆቹ እውነት እንዳይመስላቸው አንዳንድ ነገር እሷን ለማጽናናት ስፈልግ እነሱን እቆጣቸዋለሁ፣ ግን በአይኔ ጠቅሳቸዋለሁ። ቀልዴን ነው እሷ እንድትረጋጋ ነው ብዬ ምልክት ሰጣቸዋለሁ። እነሱም ያውቃሉ፣ አፋቸውን ሸፍነው ይስቃሉ። እሷ ግን ሕፃን ስለሆነች እነሱን የተቆጣኋቸው ይመስላታል። ይሄ ኢትዮጵያ ላይ የተነገረ ላለመሆኑ ምንድነው ማረጋገጫው? እንደው በጥያቄ በቀየረው ይሻላል። የኔን 100% ድምዳሜ ከማስቀመጥ በጥያቄ በቀየረው ይሻላል። እንደዚህ አይነት አጋጣሚዎችን ህወሓት የመጠቀም ሰፊ ልምድ አለው። ተዘናግቶ የኢትዮጵያ መንግስት ለአይን ጥቅሻ ያህል እንኳን አባቶቻችን እንደሚሉት ለአይን ጥቅሻ ያህል ተዘናግቶ ለጦሩ የማይሆን ምልክት ከሰጠ that is the end of the war። መጀመሪያውኑም የትግራይ ገበሬ እንዲያርስ ነው ብሎ ወጣ። ከዛም በኋላ ደግሞ ፈረንጆቹ በዛም በዚህም ጥርሳቸውን ስለነከሱበት
በሙሉ ኃይል ላለመዋጋት ማፈግፈግ ጀመረ። ማፈግፈጊያው ግን መቆሚያ እንዳላገኘ ያየነው ነገር ነው። በጣም የዋህ የፖለቲካ የዋህ ጅላጅላ ለማለት ነው። የፖለቲካ የዋህ መሪ ካልሆነ በስተቀረ ዛሬ በሴኩሪቲ ካውንስል የተነገረውን ሰምቶ ወይንም ደግሞ ፈረንጆቹ በስልክ የነገሩትን ሰምቶ ህወሓት ጦርነት ያቆምልኛል ብሎ የሚዘናጋ መንግስት ካለ ተበልቶ ያስበላናል። ስለዚህ የዚህ ጦርነት የመጨረሻው መደምደሚያው የሚሆነው መሬት ላይ ባለው ነገር ነው የሚወሰነው። መሬት ላይ ባለው የሚሊተሪ ድል ነው የሚወሰነው እንጂ በወረቀት የሚወሰን ነገር አይደለም። እኔ እንደዚህ ነው የማምነው። ህወሓት ጦርነቱን አያቆምም። የሚፈልገውን ካላደረገም ወደኋላ አይልም። የ40 ዓመት ታሪኩ በደንብ የሚያሳየው ነገር ነው። they want to make sure ህወሓት እንደሚቀጥል ከዚህ በኋላ ምንም አይነት አደጋ እንደማይመጣበት they want to make sure ያንን ሊያደርጉ የሚችሉበትም እስከ መጨረሻው ይሄዱበታል። በዚህ በነገራችን ላይ ሊደነቁ ይገባቸዋል። ከያዙ እስከ መጨረሻው ነው የሚሄዱት። በየትኛውም የሚሊተሪ መሪነት፣ በየትኛውም የፖለቲካ መሪነት ይሄን ያህል 100,000 እያስጨረሰ ወደፊት የሚሄድ መሪ የለም። ህዝቡን ቀጣይ ትውልዱን እያስጨረሰ እያሳጨደ የሚሄድ መሪ ከህወሓት ውጭ የለም። ለነሱ የሰው ማለቅ ምንም አይደለም። በኢትዮ ኤርትራ ጦርነት አሳይተውናል። በአሁኑ ጦርነት እያሳዩን ነው። ለራሱ ወገን እንደዛ ከማድረግ የማይመለስ ከሆነ ለእኔ ያዝንልኛል፣ ስለዚህ ከከሚሴ ይመለስልኛል ብሎ የሚገምት ካለ በጣም የዋህ ሰው ነው። they will never stop። ስለዚህ የኢትዮጵያ መንግስት መጠንከር፣ መንግስት ጠነከረም አልጠነከረም እቺ ነገር ላሰምርባት ፈልጋለሁ። መንግስት ጠነከረም አልጠነከረም የኢትዮጵያ ህዝብ ለራሱ ህልውና ሲል ራሱን ማስከበር ይኖርበታል። ካላደረገ የዛሬ ዓመት በዚህ ሰዓት አይደለም፣ የዛሬ ወር 2 ወር የምናወራው ስለሌላ አጀንዳ ነው የሚሆነው። ስለሌላ አጀንዳ ነው የሚሆነው። የአሜሪካ መንግስት አዲስ በተፈጠረችው በኦሮሚያ ግዛት ከፕሬዝደንቱ ጋር ባደረገው ስብሰባ፣ የአሜሪካ መንግስት ከትግራይ ፕሬዝደንት ጋር ባደረገው ስብሰባ የሚል ነው በሲኤንኤን ላይ የምንሰማው፣ ወይም ከአማራ መንግስት ጋር በሚለው ነው የምንሰማው። በእርግጥ የአማራ መንግስት የሚባል እንዳይኖር እንደሚሰሩ ምንም ጥርጥር የለኝም። ይሄንን በጣም ሰፊ 2 ሰዓት በላይ የፈጀ ቪዲዮ ሰርቻለሁ። ወደኋላ ተመልክታችሁ ማየት ትችላላችሁ። አንዱ የዚህ ጦርነት ፍጻሜ አማራ የሚባል ግዛት አይኖርም በእነሱ ሀሳብ። ስለዚህ እኔ እውነቱን መረር ያለውን እውነት መቀበል ነው የሚያስፈልገው። አሁንም የሴኩሪቲ ካውንስል ላይ የሰማ ነው የአሜሪካም የዩናይትድ ኪንግደም የሌሎቹም ንግግር it is just a rhetorics ንግግር፣ ተራ ንግግር ነው። መሬት ላይ ያለ ሁኔታ ሲለወጥ አብሮ የሚለወጥ ነገር ነው። የኢትዮጵያ መንግስት ጦርነት አላወጀም። የአማራ መንግስት ጦርነት አላወጀም። የአፋር መንግስት ጦርነት አላወጀም። ራሱ ነው እየተከላከለ ያለው። ተዘናግቶ በዜና በምናምኖች ተዘናግቶ በሩን የሚከፍት ከሆነ that's the end። እግዚአብሔር ይህን ያደርቅልን። በዚህ በኩል ምንም ይሉኝታ አያስፈልግም። ኢትዮጵያን ካስበላን በኋላ ያኔ እኮ እንዲህ ብናደርግ ይሻልን ነበር ማለት ነው የሚሻለው፣ ወይንስ በርን አጥብቆ በርን ዘግቶ ተቀምጦ ከዛ በኋላ መነጋገር ነው የሚሻለው? ንግግር የሚያስፈልግ ከሆነ ሌባው ከገባ በኋላ እንዴት እንደሚወጣ እንነጋገር፣ ወይንስ እንዴት መግባት እንደሌለበት እንነጋገር? ልጆቻችንን ከገደለ ከዘረፈ በኋላ ስላለው ስለ ቀብሩ ሁኔታ እንነጋገር፣ ወይንስ እንዳይገደሉ እናድርግ? ይሄ ታሪክ ለኢትዮጵያ መሪዎች ያስቀመጠው ታሪካዊ ጥያቄ ነው። ይሄ የስልጣን ሽሚያ ቢሆን ኖሮ በእርግጥ ማን ይምራ የሚለው ህወሓት ይምራ ወይስ ኦህዴድ ይምራ ወይስ ብአዴን ይምራ የሚለው ቢሆን ኖሮ ይሄን ያህል ጊዜያችንን ማጥፋትም አያስፈልገንም፣ እድሜያችንን በዚህ ለመጨረስም አያስፈልግም።
ኢትዮጵያ ትኑር ወይስ አትኑር ነው ጥያቄው እኮ። የሚገርም ጥያቄ እኮ ነው። ኢትዮጵያ እኮ በታሪኳ ተጠይቆባት የማያውቅ ጥያቄ እኮ ነው የመጣው እኮ። ኢትዮጵያ ትኑር ወይስ አትኑር የሚል ፓርቲ ኢትዮጵያ ላይ ተነስቶ እኮ አያውቅም። ፋሺስቶቹ ጣሊያኖች እንኳን ይህን ጥያቄ አላቀረቡም። መተን እንግዛችሁ አሉ እንጂ ኢትዮጵያ የሚባል እናጥፋ አላሉንም። እነሱ እንኳን ሲኦል ድረስ ገብቼ ማጥፋት ነው ዓላማዬ ካለ ጋር ተዘናግቶ መጠበቅ የተለየ ጉዳይ ነው፣ የተለየ ነገር ነው። ስለዚህ መንግስት ላይ ቅሬታ ያላችሁ፣ አሁን ያለውን መንግስት እማትወዱ መብታችሁ ነው። ከ2 ዓመት በፊት አብይ አህመድ ስለሚባል ሰው ሰምቼ አላውቅም ነበር። ከ2 ዓመት በኋላም ከወር በኋላም ስለሱ ምናልባት he will not be in my life's agenda። የኢትዮጵያ ጉዳይ ነው። የኢትዮጵያ ጉዳይ የኢትዮጵያ ጉዳይ ነው። ይሉኝታ የሚያስፈልገው አይደለም። በኢትዮጵያ ጉዳይ ማንም ሰው ቢሆን መቅረት ይችላል። በኢትዮጵያ ጉዳይ ማንም ሰው ጋር ቢሆን ግንኙነታችን ማቋረጥ እንችላለን። ከኢትዮጵያ ጋር ራሱን አነጻጽሮ እኔን ወይም ኢትዮጵያን የሚለኝ ሰው ካለ ከማንም ሰው ጋር ቢሆን ያለምንም ቅሬታ ለመለያየት ፈቃደኛ ነኝ። ይሄ ማለት ሰላም አይኑር ማለት ነው ወይ የሚለውን ደግሞ አሁን ይመጣል አብሮ ማለት ነው ዲያቆን ዶክተር ግዛቸው። ምክንያቱም ልክ የእርዳታ ድርጅቶች እርዳታን ዌፐናይዝ እንዳደረጉት የውጭዎቹ ሰዎች ጋዜጠኝነትን እነ ሲኤንኤን እንደ ኒውዮርክ ታይምስ ጋዜጠኝነትን ዌፐናይዝ እንዳደረጉት ሁሉ ሰላም የምትለዋ ቃልም አሁን ዌፐናይዝ ሆናለች። ሰላም ሰላም፣ የትኛዋ ሰላም ማለት ልክ እንደ ሰው ማለት ነው። ብዙ ሰላም የሚባሉ ሰዎች ቢኖሩ ሰላም ሲባል የትኛዋ ሰላም፣ ረጅሟ፣ አጭሯ፣ እዚህ ከተማ ያለችው እዚህ ከተማ ያለችው እንደምንለው አሁን ሰው ሰላም ኢትዮጵያ ውስጥ ሲስፈን ሲል የትኛው ሰላም ብዬ ነው የምጠይቀው እኔ። ብዙ ሰው ሊያስቀው ይችላል። ደግሞ እኮ ስለ ሰላም የሚያወሩት እኮ ህወሓት መሆኑን በጣም የሚደንቀኝ። የሚገለው፣ የሚዘርፈው፣ የሚያጠፋው፣ የሚያወድመው ካላማጣ እስከ ከሚሴ ይህን ሁሉ ህዝብ እያረደ የመጣው ሰው ስለ ሰላም ያወራል። ሰላም ማለት በእነሱ ዲክሽነሪ ኮምቦልቻ ላይ እንዳደረግነው፣ ደሴ ላይ እንዳደረግነው፣ ወልዲያ ላይ እንዳደረግነው፣ አላማጣ ላይ እንዳደረግነው፣ ቆቦ ላይ እንዳደረግነው፣ ደብረ ታቦር ላይ እንዳደረግነው እንደፈለጉ ሲገሉ ዝም ካልተባሉ ሰላም አይደለም፣ ዝም ከተባሉ ሰላም ነው። ስለዚህ በህወሓት ዲክሽነሪ ሰላም ማለት እሱ ሲተኩስብህ የኢትዮጵያ መንግስት አለመተኮስ ነው ሰላም ማለት። ትናንትና እሑድ ዕለት በመስቀል አደባባዩ ስብሰባ ላይ ታሪኩ ተነስቶ ስለ ሰላም ተናገረ። ሰላም ነው የሚሻለው አለ፣ ሽምግልና ነው የሚሻለው አለ። ኢን ፕሪንሲፕል አይ ሰላም አይሻልም ሽምግልና አይሻልም የሚል ሰው አለ? እዚህ ውስጥ ያለን ሰዎች አይ ሰላም አይሻልም ነው የሚሻለው መገዳደል ነው የሚል ሰው አለ? ጭንቅላቱ በሽተኛ ያልሆነ ሰው ከሆነ በስተቀረ ሰላም ማን ይጠላል? ነገር ግን መጽሐፋችን እንዳለው ሰላም ሳይኖር ሰላም ሰላም ይላሉ። ኤርሚያስ ላይ ወይም ኢሳያስ ላይ ልታሳዩን ትችላላችሁ። አንደኛችሁ ሰላም ሳይኖር ሰላም ሰላም ይላሉ። ስለዚህ ልክ እንደ ሰው ማለት ነው። ሰላምን ልክ እንደ ሰው ሰላም ሲባል የትኛዋ ሰላም እንደሚባለው አሁን ሰላም ሲባል ወያኔ ሰላም ሲልና ሌላ ሰው ሰላም ሲል የተለያየ ነው አጀንዳው። ወያኔ ሰላም ማለቱ እኔ ልግደልህ አንተ ዝም በል ማለት ነው። እኔ ልሰርህ አንተ ዝም በል፣ እኔ ልዝረፍህ አንተ ዝም በል፣ እኔ ብቸኛ ምርጥ ህዝብ ወርቅ ህዝብ ሆኜ እንደፈለግኩ ላድርግህ አንተ ዝም በል። እንደዛ ከሆነ ሰላም ነው። ለምሳሌ የ27 ዓመቱ ሰላም ወንዶቹን እንደፈለግኩ ላኮላሽ፣ እንደፈለግኩ መሬቱን ልውሰድ፣ እንደፈለግኩ ልግደል፣ ላፈናቀል፣ ቤንሻንጉል ጉሙዝ ላይ እንዳረኩት የዘር ፍጅት ልፈጽም፣ አማራውን እንደፈለግኩ ልግደለው፣ ኦሮሞውን እንደፈለግኩ ላፈናቅለው፣ እስር ቤቶች በሙሉ የስራ ቋንቋቸው ኦሮምኛ እስኪመስል ድረስ እንደፈለግኩ የኦሮሞ ልጅ ልግደለው፣ ሰላም ነው እሱ። እኔ ህንፃዎችን ከ22 ከመገናኛ እስከ ቦሌ እንደፈለግኩ ልገጥግጥ፣ እሱ እድገት ነው። ቅድም የአሜሪካ አምባሳደር እንደተናገረችው እሱ እድገት ነው፣ ሰላም ነው። ለምን ትገለኛለህ? ለምን ከአባት ከአያቶቼ ከቅድመ አያቶቼ መሬት ትፈነቅለኛለህ ብሎ አማራው ኦሮሞ ከተናገረ ይሄ ሰላም አይወድም። ስለዚህ ሰላም ማለት
የአላማጣን ህዝብ መፍጀት ሰላም እሱ ሰላም ነው። ቆቦን እንደፈለጉ ማቃጠል ሰላም ነው። ደብረታቦር ላይ መድፍ ተኩሶ ከአንድ ቤተሰብ ሁሉ ሰው ከአንድ ሰው በስተቀር መግደል እሱ ሰላም ነው፣ ምንም ችግር የለውም። መቀሌ ወታደራዊ ካምፕን በአውሮፕላን መምታት ያኔ ሰላም ደፈረሰ ማለት ነው። ሰላም ይደፈረሰው ያኔ ነው። ልክ የወታደር ካምፑ ሲመታ ሰላም ደፈረሰ። ኮምቦልቻ ሲቃጠል፣ ሲዘረፍ፣ ሴቶች ሲደፈሩ፣ የከሚሴ ኦሮሞዎች ሲጨፈጨፉ እሱ ሰላም አይደለም። ሰላም ነው፣ ችግር የለውም። የሞተው ኦሮሞ ነው፣ የሞተው አማራ ነው፣ የሞተው አፋር ነው። ኦኬ 4 ሚሊዮን አማራና አፋር ተፈናቅሎ በረሃብ ሲያልቅ እሱ ረሃብ አይደለም። ኦኬ ስለዚህ የኢትዮጵያ መንግስት በዚህ ቃል ተዘናግቶ ወይ ደግሞ እየጠበቀ የመጣውን የፈረንጆቹን ብሎን አስጨንቆት ሸብረክ ማለት የጀመረ ቀን የጋዳፊ ዕጣ አዲስ አበባ ታዩታላችሁ። የየመን፣ የሊቢያ፣ የሶሪያ ዕጣ ፋንታ ኢትዮጵያ ላይ ታዩታላችሁ። ስለዚህ የዛሬው ስብሰባ ከፎርማሊቲ የዘለለ ለኢትዮጵያ ምንድን ያስገኘላት ካለን የዲፕሎማሲ ማስኩን ትንሽ እረፍት ይሰጠናል እንጂ ከዛ ውጪ ለኢትዮጵያ የሚያመጣው ነገር የለም። ዮኒ ሚካኤል እግዚአብሔር ኤርሚያስ 6:14 ላይ ትንቢተ ኤርሚያስ ምዕራፍ 6:14 ላይ ሰላም ሳይኖር ሰላም ሰላም ይላሉ። ስለዚህ እኔ ከራሴ ጋር በጣም የምታገልበት ቃል አንዱ ይሄ ነው፣ ሰላም የሚለው። ሰላም ለኢትዮጵያ ይሁን። በአገልግሎታችን በጸሎታችን ሁሉ ለኢትዮጵያ ሰላምን እንመኛለን። ሰላም ማለት ግን ኤ የተባለው ሰው ቢ የተባለውን ሰው እንደፈለገ እየጨፈጨፈ የሚኖርበት ግን እሱ ሰላም አይደለም። ሰላም የውስጥ ሰላም የውጭ ሁላችን በእኩልነት የምንኖርበት። ሀገሩ ሰፊ ነው፣ ሀገሩ በቂ ነው፣ ይበቃናል ለሁላችን። ከትግራይ እስከ ጋምቤላ እስከ ሶማሌ እስከ ኦሮሞ እስከ አማራ ለሁላችን የምትበቃ ኢትዮጵያ ናት። ግን እኩልነትን እንደ ውርደት ለሚቆጠር ሰው እሱ ከበሮ እየመታ የማይዘልበትን ቦታ ሰላም እንደሌለ ለሚያስብ በሽተኛ ለሆነ 40 ዓመት ሙሉ ኢትዮጵያን ሲያውካት ለኖረ ድርጅት ባሪያ መሆን ይሄ ሰላም ነው ብሎ የሚያስብ ከሆነ ያ ሰላም አይደለም። ስለዚህ when we say peace we mean peace in all its senses፣ በሁሉም ሴንሱ ነው ሰላምን የምንፈልገው። ስለዚህ የዛሬው የሴኩሪቲ ካውንስሉ ስብሰባ የሚያዘናጋው የመንግስት ባለስልጣን ካለ ገና የፖለቲካ ሀሁ አልገባውም ማለት ነው። ለሰከንድ እንኳን ለአይን ጥቅሻ እንኳን ከወያኔ ላይ አይን መንቀል አያስፈልግም። እንደዚህ ያለው ስብሰባ እንደውም በጣም ደስ ይላቸዋል። እንደዚህ ያለው ስብሰባ እየተደረገ ኢንቴንሲፋይ ያደርጉታል ጦርነታቸውን። በጣም ነው የሚያፋጥኑት። አንተ አይንህን ዞር ስታደርግ በደንብ ነው የሚያፋጥኑልህ። ዛሬ ከሚሴ የምናወራ ከሆነ ነገ ስለ ደብረ ብርሃን ልናወራ እንችላለን። እንዲህ ያለውን አጋጣሚ በመጠቀም ማንም አይችላቸው። በ97 ምርጫ በጎን 30 ሺህ 40 ሺህ አዲስ አበባ ልጅ እያሰሩ ከነ ፕሮፌሰር ብርሃኑ ጋር በጎን ደግሞ ይወያዩ ነበር። ስራውን እስኪጨርስ ድረስ ይወያያል። ችግር የለበትም፣ ምንም ችግር የለባቸውም። ነገ ጠዋት አሁን ለምሳሌ ናይሮቢ ላይ ወይ አይዶንት ኖ የት ነው ሱዳን ላይ በህዋትና በመንግስት መካከል ስብሰባ ቢጠራ ይሄዳሉ። እነሱ ጦርነታቸውን እያካሄዱ ነው የሚሄዱት። አንተ ነው የምትዘናጋው። ስለዚህ በኢትዮጵያ ጉዳይ የኢትዮጵያ ህዝብ ከትግራይ እስከ ጋምቤላ እስከ ሞያሌ ሁሉም ሰላም እንዲያገኝ የሚፈለግ ከሆነ ተናካሹ ውሻ፣ ተናካሹ ተናዳፊው እባብ አንገቱ አፉ መያዝ አለበት። ይሄ መጨረሻ ቃሌ ነው። የመጨረሻውን ማሳሰቢያና የእናንተን ኮሜንቶች ዲያቆን ዶክተር ግዛቸው ከነገርን በኋላ የዛሬውን ስግዳችን እንፈጽማለን። እግዚአብሔር ይስጥልኝ። አመሰግናለሁ። መላኬዶም ጥሩ ማሳሰቢያ ነው የሰጡት። ኤርሚያስ 6:14 ላይ ያለውን አድማጫችን አስታውሰውናል። ከ13 ጀምሮ የሚነበበው ቃል ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ስስትን ያስባሉና ከነቢዩም ጀምሮ እስከ ካህኑ ድረስ ሁሉም በተንኮል ያደርጋሉና የሕዝቤንም ስብራት በጥቂት ይፈውሳሉ፣ ሰላም ሳይሆን ሰላም ሰላም ይላሉ የሚለውን ቃል ነው አንስተው እውነተኛ ሰላም እንዲመጣ አጽንኦት የሰጡት። መላኬዶም እንደሚያስታውሱት በታሪክ እንደተማርነው ንጉሱ አጼ ምኒልክ በሞት ከተለዩ በኋላ በ1906
በኋላ ላይ ወደ መንበረ ስልጣኑ ለጥቂት ዓመታትም ቢሆን የመጡት ልጅ ኢያሱ ታሪካቸው ተነቦ ሀረር እያሉ ስልጣናቸው ተወስዶ ከስልጣን ከተነሱ በኋላ የሀገረ መንግስቱ የኢትዮጵያ መንግስት ሀገረ መንግስቱ ላይ ችግር ሲደርስበት ጣሊያን ቅድም ያነሳሁት በ1886 አካባቢ ፈረንሳይ ጣሊያንና እንግሊዝ ሆነው ኢትዮጵያን በቀኝ ግዛት የመቀራመቱን ሰነድ ከተፈራረሙ በኋላ ተመልሶ በ1914 ይመስለኛል የማነው ቤኒቶ ሙሶሎኒ ጠቅላይ ሚኒስትርነት ስልጣኑን የፋሽስቱ አብዮት ከፈነዳ በኋላ ጣሊያን ላይ ወደ ጠቅላይ ሚኒስትርነቱ ከመጣ በኋላ በጣሊያን ያለው መንግስት እንዲጸናና እሱን ቅቡልነቱን ለማሳደግ መልሶ 1915 ይመስለኛል ከነዚህ ሀገራት ጋር በተለይ ጣሊያንና እንግሊዝ ውላቸውን አዲሱ 1922 አካባቢ ኢትዮጵያ ላይ ጦርነት መክፈት አስባ ጣሊያን ረጅም ርቀት ተጉዛለች። የዛኔ የተጠቀመችው መሳፍንቱንና መኳንንቱን በመሃል ሀገር ፖለቲካው ያኮረፈውን መሳፍንቱን መኳንንቱን አኩራፊውን ሰው ይዛ ቀድማ ያሰበችውን ነገር የጂኦፖለቲክሱን ወይም አካባቢ ቀጠናውን ፖለቲካ መቆጣጠር አስባ ነበር። ሀገራት በትብብር ነው ሀገራትን የሚቆጣጠሩት ቀኝ መግዛት የሚፈልጉት በትብብር ነው። ጣሊያንም ያን ያደረገችው ያንን ነው። ነገር ግን እርምጃውን እንድትወስድ ያደረገችው ንጉሳዩን ያሳልሳዩን ንጉስ ጣሊያን ላይ ያለውን አማክራ የጦር አዛዧን እንዲዘምት ለማስደረግ ሙሶሎኒ የተጠቀመው ታክቲክ ሀገረ መንግስቱ ማዕከላዊ መንግስቱ ጥንካሬ ያጣበትን ጊዜ መርጦ ነበር ያደረገው። ለስትራቴጂ የተጠቀመው ደግሞ በየመሃል ሀገሩና በሌሎች አካባቢዎች ያለውን የዘር የፖለቲካ አስተሳሰብ ልዩነቶችን ኩርፊያዎችን አንድ ላይ አዋህዶ ያንን ግሪቪያንሳቸውን ተጠቅሞ ነበረ ጣሊያን ኢትዮጵያን መውረድ ያሰበችው። እርግጥ ነው ልጅ ኢያሱ በጊዜው ባጠፏቸውም ጥፋቶች ባደረሷቸውም ሀገረ መንግስቱ ላላ ያለ ማዕከላዊ መንግስቱ በጣም ላላ ብሏል እና ነገር ግን ኢትዮጵያውያን ሀገረ መንግስቱን በተመለከተ በማይደራደር መንገድ መሪም ቢኖራቸውም ባይኖራቸውም ዘር፣ ቀለም፣ ጎሳ ሳይለዩ ለኢትዮጵያ ሀገረ መንግስት መቆም የራሳቸውን አስተዋጽኦ አድርጓል። ጣሊያን የፈለገችውን ያህል በዘመናዊ መሳሪያ ብትዋጋም ሀገረ መንግስቱን አጽንተው ቆይተዋል። ዛሬም የሚታየኝ መላኬዶም የፖለቲካ ፓርቲዎች ወይም ግለሰቦች በጥቂት ተደራጅተው ኢትዮጵያ ሀገረ መንግስቷ ተነቃንቃለች ተብሎ ሲታሰብ የብዙ ሀያላን ሀገራት ጉልበትና የእርዳታ ማዕቀብ እየተደረገ እነዚህ ያኮረፉ ፖለቲከኞቹን ይዞ ሀገረ መንግስትን የመገልበጥና ሀገርን ወደ ቅኝ ግዛት መልሶ የማድረግ ሁኔታዎች ስንመለከት ይሄንን ኢትዮጵያውያን ከታሪካችን ልብ ብለን ልንመለከት ይገባል። ይሄን ልናስተውል ይገባል። ሰላም የሚያስፈልገው ከዳር እስከ ዳር ነው። ለአንዱ ብቻ የተለየ ሰላም፣ ለአንዱ ያነሰ ሰላም የሚያስፈልግ አይደለም። ሰላም የሚፈልግ ሰው ሁሉ የራሱን አስተዋጽኦ ማድረግ አለበት። ጦሩን ወደ ራሱ መመለስ መቻል አለበት። ከትግራይ ወጥቶ ኢትዮጵያን እስከ መሀል ሀገር ደሴን፣ ኮምቦልቻን ቅድም የራሻዋ ተወካይ እንዳሉት ኮምቦልቻን፣ ደሴን ዛሬ ላይ ከሚሴን እንደዚህ ማጥቃት የጀመረው የቲፒኤልኤፍ ቡድን ወደ ራሱ መመለስ አለበት። ወጣቶቹን ወደ ጦር ማዝመቱን ማቆም ያለበት መጀመሪያው እሱ ነው። ኢትዮጵያ ሀገር ናት፣ እናት ናት። የራሷ ሀገረ መንግስት ያላት ናት። ሀገረ መንግስቷን የመጠበቅ ዳር ድንበሯን የመጠበቅ ኃላፊነት አለ። ኢትዮጵያውያን ለዚህ ነው ከዳር እስከ ዳር የሚነቃነቁት። ስለዚህ ሰላም ለሁሉም ሰው ያስፈልጋል። ለአፋሩ ሰላም ያስፈልጋል። በአፋር በጭና በአማራው ደግሞ ለ40 ዓመታት ለ50 ዓመታት በማኒፌስቶ በፖለቲካ ርዕዮተ ዓለም ኢትዮጵያን ያቆመው ህብረተሰብ ከኢትዮጵያ ምድር ገጽ እንዲጠፋ ስራ ሲሰራበት ዛሬ በመንግስታቱ ድርጅት በጸጥታው ምክር የቆሙ ሰዎች ሁሉ አማራ ላይ ሞት ታውጆበታል ብሎ ያልጮሁለት ህዝብ አፋር ላይ ድምፅ አምባሳደር ታዬ እንዳሉት ሌሎችም ክልሎች ላይ ድምፅ የሚያስፈልጋቸው ሰዎች ነበሩ ነው ያሉት። ስለዚህ በዚህ ልክ ሁላችንም ለተጎዳው ህዝብ መጮህ ይኖርብናል። ሰላም መምጣት ካለበት ፒስ ሪኮንሲሌሽን እና ትሩዝ አንድ ላይ ነው። እውነት ሰላምና እርቅ አንድ ላይ ማድረግ ይኖርብናል። ስለዚህ ሰላም ማንም ይጠላው አይደለም።
እውነተኛ ሰላም መምጣት ካለበት ግን ሁሉም የራሱን ጦር ኮንቴን ማድረግ አለበት። ያ ኮንቴን መደረግ አለበት። ያ ኮንፋይንድ መደረግ አለበት። ወደ ራስ መመለስ ይኖርበታል። ሴፍ ዞን መኖር አለበት። በፈር ዞን፣ የሰላም ዞን መፈጠር መቻል አለበት። ጦሩን ሁሉም ሰበቃውን መቶ ካለበት ኢትዮጵያን መውጋት የጀመረው ቲፒኤልኤፍ መጀመሪያ ማቆም ያለበት እሱ ነው እንጂ ሀገረ መንግስቷን ለማቆም ኢትዮጵያን ለመከላከል የሚያደርገውን ይሄንን ሁኔታ ሁላችንም የምናየው እውነት ነው። ስለዚህ የተባበሩት መንግስታት የአጣሪ ኮሚቴና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ያወጡት አካውንተብል ያደረጓቸው ወይም በዚህ ጦርነት ኃላፊነት ያልወሰዱ ግለሰቦች ብሎ ያነሳቸውን ሁሉ ኃላፊነት መውሰድ ይገባቸዋል። እኔ ጦርነት የጀመረው መላኬዶም በጥቂት እብሪት፣ ድንቁርና፣ ስልጣን እና ሌብነት አራቱ ተባብረው በሆኑ ሰዎች ጭንቅላት ውስጥ በተቀመጡ ጊዜ ነው የጦርነት የተጀመረው። ከማዕከላዊ መንግስቱ ያኮረፈው የሸሸው ወደ ዳር የሄደው ሌብነትን፣ ስልጣንን የተነፈገው ኢትዮጵያውን ሰው የናቀ ኢትዮጵያ ስትፈርስ ማየት እንፈልጋለን የሚለው ያ ቲቢት ወይም እብሪት እንዲሁም የራሱ ዜጋ የራሱ ወገን የሚለው ሰው ሲሞት ወገኔ ብሎ ያልቆጠረ እሱ በተንፈላሰሰ በሳተላይት መገናኛ ቁጭ ብሎ በዓለም አቀፍ መገናኛ ብዙሃን ቃለመጠይቆችን የሚያደርግ በድንቁርና የታጀበ እብሪት እነዚህ አራቱ ውቅር ናቸው ኢትዮጵያ ላይ ጦርነት የከፈቱት። ስለዚህ ሁላችንም ከእንደዚህ አይነት ነገር መውጣት መቻል አለብን። ለማንኛውም ስልጣን መቆየት ለማንኛውም ሰው መውደድ አይደለም እንሰራው። ሰብአዊነትን ሰውነትን ስለመውደድ እንሰራለን። ኢትዮጵያዊነትን ሀገረ መንግስቷን ግን በመደገፍ እንሰራለን። የፖለቲካ የፓርቲ ድርጅቶች የፓርቲ ሰዎችን መደገፍ አይደለም። ስለዚህ እውነተኛ ሰላም ከመጣ ደግሞ ነቢዩ ኤርሚያስ እንዳለው ከታናሹ ጀምሮ እስከ ታላቁ ድረስ መስራት ያለብን ከነቢዩ ጀምሮ እስከ ካህኑ ድረስ ከፖለቲካ ፓርቲው ጀምሮ እስከ ፖለቲከኞቹ ድረስ ማሰብ ያለባቸው የህዝባቸውን የህብረተሰባቸውን ስብራት ማቆም ካለብን ሰላም ሳይኖር ሰላም ማለት ሳይሆን የሚገባን እውነተኛውን ሰላም ለማምጣት በእውነት በሰላምና በእርቅ ነገሮችን ማስኬድ ይገባል። ነገር ግን ማዕከላዊ መንግስቱ ኃላፊነት አለባት። ያለችን አንድ ሀገር ናት፣ እችም ኢትዮጵያ ናት። ማንም በፖለቲካ ኮርፊያው ተነስቶ ግን እናት የሆነችውን ሀገሩን አልወጋም እንዳሉት አምባሳደር ታዬ አጽቀሥላሴ ማጠቃለያ ነው። ችግሮችን በውይይት መፍታት እንጂ ጦር በማንሳት ሰራዊቷን በመግደል ከደቡብ ተነስቶ ሰሜንን የሚጠብቅ የነበረውን ጋንታ የሚመራ የነበረውን ወጣት ወይም ከኦሮሚያ ተነስቶ ከሶማሌ ተነስቶ ከአፋር ተነስቶ ለባንዲራው ለዳር ድንበሩ ለሉዓላዊነት መከበር ለኢትዮጵያ የቆመውን ህብረተሰብ መውጋት ይሄ በጣም በታሪክም ተሰምቶ ማይታወቅ ነው። ብዙ ሀገራት እንዲህ አይነት ነገሮች ደርሶባቸዋል። ግን ለመሬት በሚሻሙት ለቀጠናው ፖለቲካ በሚሻሙት በሌሎች ሀገራት ነው እንጂ ዛሬ ከኢትዮጵያ 16 ጊዜ የምታንስ አየርላንድ ተነስታ ሁል ጊዜ ኢትዮጵያ ላይ ረግጣ ሆዷ ላይ ረግጣ የምትናገርበት እስቶኒያ 1 ሚሊዮን ህዝብ ያላት ከራሻ ጋር ያላትን ስጋት አስባ ለራሻ ወገንተኝነት ከምታሳይ ለአሜሪካና ለእንግላንድ ለኖርዌይ ወገንተኝነት አሳይታ በምትቆምበት በእስቶኒያ ኢትዮጵያ ውስጥ አንድ ክፍለ ሀገርን በማትሞላ እስቶኒያ ኢትዮጵያ ሁል ጊዜ የ6000 ታሪክና የስንት ዓመታት ታሪክ ያላት የራሷ ህልውና አባቶች ያቆዩላትን ሀገር እንዲህ አይነት ጥቃቅን ሀገራት እየተነሱ ደረቷ ላይ የሚቆሙባት ሆዷን የሚረግጡባት ነገር ማየት በጣም ከባድ ነው። ስለዚህ እውነት ለመናገር ሁላችንም ለሰላሙ መስራት ይኖርብናል። የሰሜኑ ፖለቲከኞች አጽንኦት የምንናገረው ሰላም የሚፈልግ የሰሜኑ ፖለቲከኛ ጦር መስበቁን ማቆምና ወደ ታዘዘው ክልል ገብቶ ወገኑን ከመሞት ወጣቱን እናት አባቱን ከመጦር እንዳይቆጠብ እናቶቻችን አባቶቻችን ደግሞ ጧሪ ቀባሪ እንዳጡ ሁላችንም መስራት ይኖርብናል። ነገር ግን ማዕከላዊ ሀገረ መንግስት አለን። ሀገራችን ኢትዮጵያ ናት። ኢትዮጵያ የሁላችን ናት። በጣም ደስ የሚል ማጠቃለያ ነው ዲያቆን ዶክተር ግዛቸው። እስካሁን ስለተከታተላችሁን ከልብ እናመሰግናለን። የአዲሱን የዩቲዩብ ቻናላችንን አደባባይ ወርልድ ሰብስክራይብ እንድታደርጉ እንጠይቃለን። በነገራችን ላይ ይሄኛውን ብቻ ሳይሆን የበፊተኛውን ዋነኛውን እሱንም ደግሞ ምናልባት ሰብስክራይብ ያላደረጋችሁ እሱንም ሰብስክራይብ እንድታደርጉ
ለአደባባይ ሚዲያ በተለያየ መልክ እርዳታ የምታደርጉ እሱ ላይ ምንም ችግር ስለሌለ መለገሳችሁን ልትቀጥሉ በዚሁ አጋጣሚ እናሳስባለን። እንግዲህ አምባሳደር ታዬ አጽቀሥላሴ እንዳሉት ለሀገራችን ሰላሙን ይስጥልን። እኛም ደግሞ ይህንን ከባድ ጊዜ በዚህ አይነት ቁርጠኝነትና ጥንካሬ ወደ አምላካችንም እያሳሰብን ራሳችንን በርትተን መቆም እንዳለብን መናገር እንፈልጋለን። በነገራችን ላይ የሚሰማ ሰው ካለ እናገራለን፣ የማይሰማ ሰው ካለ ደግሞ እንደተባለው ሰማይ ስሚ ምድር አድምጪ ብለን እንሄዳለን። ከአንድ ኢትዮጵያዊ ሰው የሚጠበቀው ይሄ ነው። ማድረግ የምንችለው ይሄንን ነው። ስለዚህ የሚሰማ ሰው ካለ ይስማ፣ የሚመጣበትን ነገር እንነግረዋለን። የማይሰማ ሰው ካለ ግን እንደ ሞኝ ከሌላ ሰው ውድቀት እንደ ብልጥ ከሌላ ሰው ውድቀት ሳይሆን ከራሱ ውድቀት ብቻ መማር የሚፈልግ ሰው ካለ እንግዲህ ምን ይደረጋል? ስለዚህ ኢትዮጵያ የመጣባትን እንወቀው። ቀላል ጉዳይ አይደለም። this is not politics። በነገራችን ላይ this is not politics። አገርህን ሊያፈርስ የሚመጣ ቅኝ ልግዛህ ወይም አልግዛህ ነው ጥያቄው። ቅኝ ትገዛለህ ወይስ አትገዛም? 27 ዓመት እንደገዛው በቅኝ ግዛትነት ዘመን እንደዛ ትቀጥላለህ ወይስ አትቀጥልም ነው። ማትቀጥል ከሆነ አገሩን አፈርሰዋለሁ ነው። አገሩን አታፈርሰውም፣ አንተም አትገዛኝም። this is never gonna happen። ወያኔ በኢትዮጵያ ውስጥ እድል ፈንታ ጽዋ ተርታ የለውም። ያበቃለት ጉዳይ ነው። ያበቃለት ጉዳይ ነው መቼም። ይሄው ነው። ነገ በመደበኛ ዝግጅታችን እንገናኛለን። ዲያቆን ዶክተር ግዛቸው ከኋላ ሲያስተባብሩ የነበሩት የቴክኒክ ክፍሎቻችንን ሁላችሁንም ከልብ እናመሰግናለን። የዛሬውን ዝግጅታችንን በዚህ እንፈጽማለን። ቅድም ምናልባት ዝግጅታቸው የገባችሁ ካላችሁ እቺ ሶፋ ባለቤቷ ተገኝቷል፣ ከወልዲያ እንደሆነ ሰምተናል። እንግዲህ በእውነቱ በዝርፊያ የሚመሰረት ምን አይነት ሀገረ መንግስት ሊኖር እንደሚችል የምናየው ጉዳይ ነው የሚሆነው ማለት ነው። ሰላም ማለት ይሄ ነው፣ የህዝቡ ንብረት መዝረፍ ነው። this is gonna happen። ስለዚህ እንበርታ ኢትዮጵያውያን፣ ተስፋ አንቁረጥ። በኢትዮጵያ ተስፋ አይቆረጥም፣ በጭራሽ ተስፋ መቁረጥ አያስፈልግም። ብናዝንም ብናለቅስም ግን ምንም ነገር ከምትሰሩት ወደኋላ አትበሉም። ኢትዮጵያ ልትረዳ የምትችል ማንኛውንም ነገር አድርጉ። ከአፍራሽ ከሆኑ ነገሮች ራቁ። በየትኛውም ብሔረሰብ ላይ በየትኛውም ቋንቋ ተናጋሪ ላይ የዘረኝነት ንግግር አትናገሩ። በልባችሁም እንኳን ቦታ እንዳይኖረው በተቻለ መጠን ጸልዩ፣ እግዚአብሔር እንደው እንዲከላከልላችሁ። የትኛውንም ሰው በቋንቋ ምክንያት እንዳጠሉ እንዳንጠላ እንጸልይ። ምክንያቱም እኛ ራሳችን የዛ የነሱ ጥላቻ ቪክቲሞች እንዳንሆን። ይህንን ነው ማለት የምፈልገው። የዛሬውን በዚህ እንፈጽማለን። አመሰግናለሁ ዲያቆን ዶክተር ግዛቸው። እንግዲህ በነገው መደበኛ ዝግጅታችን እንገናኛለን። ሰላም። ፋኖ ፋኖ ኧረ ፋኖ ፋኖ ተኩሱ ሲነጉ የፈሪ ልምለኛ ለፊት ተጋዳይ ፋኖ እንደመጋኛ ኧረ ተው በሉ ያምባለ ብሎ ሰጠው ለነፋስ አንጓሉ አንጓሉ ልም ያለው ጫካ ልም ያለው ዱር ሲነጋገር ያድራል ከመውዜሩ ጋር ቸበለው ወረ ቸበለው ወረ ቸበለው ቸበለው ወረ ቸበለው ቸበለው የወንድ ልጅና ወታጠቂ በገመድ ቸበለው ልሽና ሞራንጃይህ ቀብረው ዘመድ ቸበለው ወረ ቸበለው ወረ ቸበለው ቸበለው አለ ቸበለው ቸበለው ምኒልክ ተጉዞ የምትጠይቁኝ ቸበለው ፊትም አላለፈ ኋላም አይገኝ ቸበለው እቴጌ ጣይቱ እቴጌ ብርሃን ቸበለው ዳዊቷን ዘርግታ ሰማን ስትል ቸበለው ለቆሰለው ጀግና አንኳ ስታድል ቸበለው እንዲህ ተሰርቶ ነው ያድዋው ድል ቸበለው ወረ ቸበለው ሳትነው አራራው ሳትነው ሳትነው አራራው ሳትነው
ሳትነው አድዋ ስላሴን ሳትነው ጠላት አረከሰ ሳትነው ገበየው በሞቴ ሳትነው ግባና ቀደሰ ሳትነው ጣሊያን ጉዳዬ ሳትነው ጣሊያን ጉዳዬ ሳትነው አበሻ ጉዳዬ ሳትነው ጣሊያን ወተወተ ሳትነው አይነ ጥሩ ተኳሽ ሳትነው ዋያሌው አባተ ሳትነው አላጌ መቀሌ ሳትነው ምጽዋ ድረስ ሳትነው ቃኘው ነው የሚባለው ሳትነው የመኮንን ፈረስ